ሰላም ቲቪን ያገኛሉ። ሰላም ቲቪ ሰኞን በቤት ለምቦሳ የታሪክ ዝግጅታችን የሳምንቱን የመጀመሪያ ቀን የሚከፍተው ዝግጅታችን ከዕለታዊ የአማርኛና የኦሮምኛ ዜና መረጃዎች ጋር የ120 ደቂቃ ቆይታን ከእናንተ ጋር ያደርጋል። የቤት ለምቦሳ ዝግጅታችን በጋዜጠኛ ዩሱፍ ጌታቸው አማካኝነት ይደርሳችኋል። ሰላም ቲቪ በኢትዮሳት በሁለተኛው ቀን ማክሰኞ ሲቀጥል ፖለቲካችን የተሰኘውና በአዲሱ ፎርማት የተቃኘው ዝግጅት በሀገራችን ፖለቲካ ውስጥ የሚሳተፉ የፖለቲካ ድርጅቶችና ፖለቲከኞች ሀሳባቸውን ያቀርቡበታል። ጋዜጠኛ ዳርሰማ ሶሪ የፖለቲካውን ትኩሳትና እርጋታ ይዞላችሁ ይቀርባል። ሰላም ቲቪ እናመሰናበታቸው ወደ የሰላም ቲቪ ተከታታዮች እነሆ ሳምንቱን በያዝነው ቀጠሮ መሰረት ቀዳሜ ደርሶ ሳምንቱ በሰላም የተሰኘውን ጥንቅር እናስተምጣችሁ ተገናኝተናል። እንደተለመደው ባሳለፍነው ሳምንት ወደ እናንተ ከደረሱ ዜናዎቻችን መራርጠን ያሳለፍነውን ሳምንት ሁነቶች እንድናስታውስበት እናደርጋለን። ከመረጃዎቹ ጋር ሐሺም አብደላ ነኝ። ቀዳሜ ወደምናደርገው ማስታወሻችን ስናልፍ የምናገኘው ህይወታቸው በአሳሳቢ ሁኔታ ላይ ነው የተባሉት የእናቶ ጃዋር መሐመድ ጉዳይ ይሆናል። ነሐሴ 23 2012 ባልታወቁ ሰዎች አማካኝነት በአርቲስት ሃጫሉ ሁንዴሳ ቦንሳ በደረሰው ግድያ ምክንያት በመላ ሀገሪቱ በተለይም በሁሉም የኦሮሚያ ክልል ከፍተኛ ተቃውሞ ተቀስቅሶ የነበረ ሲሆን የነበረው ከፍተኛ ተቃውሞ በሚሊዮን ለሚቆጠሩ ገንዘብ ለሚያወጡ ንብረቶች ውድመት፣ ቀላል ለማይባሉ ንጹሐን ኢትዮጵያውያን ሞቶ ነው አልፏል። ከዚሁ ጋር በተያዘም በጉዳዩ ላይ ተሳትፎ አላቸው የተባሉ ቁጥራቸው ቀላል የማይባሉ የኦሮሚያ ተወላጆችና ሌሎች ከጉዳዩ ጋር በተዘዋዋሪ እጃቸው አለበት የተባሉ ግለሰቦች፣ የፖለቲካ ፓርቲ አባላትና መሪዎች በቁጥር ስር እንዲውሉም ተደርጓል። ከእነዚህም ውስጥ ነሐሴ 4 2012 የአርቲስቱን አስክሬን አስመልክቶም በተነሳ ውዝግብ እንዲሁም ለነበሩ ችግሮች ምክንያት አንተና በዙሪያ ያሉ ሰዎች ናቸው በሚል በቁጥጥር ስር ከዋሉት አርቲስቱን በመግደል ተጠርጥሮ የታሰረው አቶ ጥላይ ያሚን ጨምሮ የፓርቲ አባላትና ፖለቲከኞች ውስጥ አንዱ አቶ ጃዋር መሐመድና በሱ የክስ መዝገብ ውስጥ የተካተቱት አቶ በቀለ ገርባ፣ ሐምዛ አዳነ፣ ሸምሰዲን ጣሃን ጨምሮ ሌሎችም ይገኛሉ። በተለይም የሀገሪቷን የፖለቲካ ጡዘት አንድ እርምጃ ወደፊት እንዲሄድ ያደረገው የነ አቶ ጃዋር መሐመድ እስር የመንግስት ለአርቲስቱ ሞትና ለተፈጠረው ችግር ሁሉ ምክንያት በማድረጉ ላምባሉ አለበት በሚል እሳቤም በእልፍ የኦሮሞ ህዝብ ተቀባይነት ባለማግኘቱ አሁን ድረስ ከተወሰዱት ውጪም በአብዛኛው የኦሮሚያ ክልሎች ነገሮች እንዳይረጋጉ እያደረገ ይገኛል። ከድጡ ወደ ማጡ እንዲሉ ደግሞ ሰሞኑን ያለፉትን 5 ወራት በእነዚህ ምክንያት እስር ላይ የሚገኙት እናቶ ጃዋር መሐመድ በማረሚያ ቤቱ በቤተሰቦቻቸው ላይ የሚደርሰውን እንግልት፣ የእነሱን ችሎት ለመታደም በሚመጡ ደጋፊዎቻቸው ላይ ያለ አግባብ የሚፈጸመውን እስርና ሌሎች ኢፍትሐዊ ያሏቸውን የፖለቲካ በደሎች በመቃወም ያለፉትን 9 ቀናት ያለማቋረጥ እያደረጉት ያለውን የረሃብ አድማ የሳምንቱ ትልቅ መነጋገሪያ ሆኖም ቆይቷል። ይህንን ዘገባ እስካጠናቀርንበት ጊዜ ድረስም ተጠርጣሪዎቹ እናቶ ጃዋር መሐመድ በረሃብ አድማ ምክንያት ከፍተኛ የሆነ ጉዳት ላይ እንደሚገኙም ታውቋል። ይህንን ጉዳይ በሚመለከት በሰኞ ዕለት የመረጃ ሰዓታችን አነጋግርናቸው የነበሩት የኦፌኮ አለቃ ፕሮፌሰር መራራ ጉዲና በፖሊሶች ከፍተኛ ወከባ ተፈጽሞባቸው ውስጥ ገብተው እስረኞችን ማግኘት እንዳይችሉ ተደርገው ተመልሰው እንደነበረ ነግረውናል። እኛ አባሎች ምግብ ያለመብላት አድማ ላይ ናቸው ተብሎ በተለይም አንዳንዶቹ በጣም ቀላል ያልሆነ ችግር ውስጥ ገብቷል እና ካላናገርክ ብሎ እኔ ለመምከር ነው የሄድኩኝ። እንዳውም ክፋት አይደለም ብሉ እና እሱ ይሻላል ብዬ ለመምከር ነበር የሄድኩኝ። 4ኛ ቀናቸው ነው። በቤተሰብ በኩል በጣም እንደተጎዱ ስለተነገረኝ ያንን ብሉ ለማለት ነው የሄድኩኝ። እነሱ ደግሞ ለምን እንዴት እንዳዩ አላውቅም። ሰው መጠየቅ የለም ምናምን አይደል የለም ብሎ ብዛት ያላቸው ፖሊሶች ተሰባሰቡ። እናንት ናሉ መጠየቅ የለም ሲሉ ያው ተመልሼ ሌላ ጊዜ በዚህ ሰዓት ስም መጠየቅ ይቻል ነበር። አሁን ተመልሼ ወደ ፊት ይቻል። ስለዚህ ቀጣይ የሚሆነው ነገር ምንድን ነው? እርስዎ ምናልባትም ደግሞ የፓርቲው አባል ናቸው እነዚህ ሰዎች እና በቀጣይ እንደ ግልም እንደ ፓርቲም የምታስቡት ነገር ምንድን ነው? እኔ ዋናው ነገር በዚህ ጉዳይ ምግብ ያለመብላቱ ጉዳይ አሁን እንዳልኩ ለመጠየቅ ነው የሄድኩኝ። ማነው ለመምከር ነው እኔ እንዳውም ብሉ ብዬ ለመምከር ነው በግልጽ ቋንቋ የሄድኩኝ። እነሱ ደግሞ እንዴት ያ እንግዲህ እዛው አካባቢ ያሉት ነው ምን ይሁን አላውቅም፣ እንዴት እንዳዩ አላውቅም። እንዳሁም በብዛት ፖሊስ መጠራ ሲጀምር የፖሊስ መኪኖችም ተጨማሪ መጥቶ ልጆች አንድ አራት ልጆችም ታስሯል ተባለ እና ከዛ በኋላ እኔ አይቻልም ካላችሁ ብዬ ወደ ቤት እየሄድኩኝ ነው።
ዛሬ ያለው ሁኔታ በሚመለከት በስልክ ያገኘናቸው የኦፌኮ አለቃ ፕሮፌሰር መራራ ጉዲና ከቤተሰብና ከቢሮ አባላቶቻቸው እየደረሳቸው ባለው መረጃ መሰረትም ተጠርጣሪዎቹ አሁንም በረሃብ አድማው መቀጠላቸውን ነግረውናል። ሄዳችሁ ጠይቃችሁ ነበር? ባለፈው ለታ ያው ተዋክበው በፖሊሶች ከፍተኛ ተንደርሶበት እንደተመለሱ ሰርተን ነበር በዘገባችንና ከዛ በኋላ ሄደው የጠየቁበት አግባብ ነበር ወይም እየደረሰው ያለ ኢንፎርሜሽን አለ? እኔ አልርኩኝም። ያው በቤተሰቦች በኩል እና የቢሮ ሰዎች ሄዳሉ። ሄደው የሚያመጡት መረጃ አለ ያሉበት ሁኔታ ምን ይመስላል የሚለው ነገር? ምንም አዲስ ነገር የላቸው። ያው እስካሁንም በረሃብ አድማው እንደቀጠሉ ነው። የነ አቶ ጆሃር መሐመድን የእስር ሁኔታ ለመጎብኘት ወደ ቃሊቲ ማረሚያ ቤት አቅንቶ የነበረው የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮም በጉብኝቱ ወቅት ያነጋገራቸው የቃሊቲ ማረሚያ ቤት አስተዳደሮችም የእስረኞች ጉዳይ አይመለከተንም ማለታቸውን በሪፖርቱ ይፋ አድርጓል። ኮሚሽኑ የረሃብ አድማ ላይ ናቸው የተባሉትን በነ አቶ ጆሃር መሐመድ መዝገብ የተከሰሱትን እስረኞች መጎብኘቱንም ትላንት አርብ ባወጣው መግለጫ ላይም ገልጿል። በቃሊቲ ማረሚያ ቤት በረሃብ አድማ ላይ የሚገኙት እስረኞችን አስመልክቶ የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለም የእስረኞቹ ጤንነትና ህይወት የከፋ አደጋ ላይ እንዳይወድቅ የቅርብ ክትትል ማድረግ እንደሚያስፈልግም አስታውቋል። ለታሳሪዎቹ ምክንያታዊ የሆኑ ጥያቄዎች ተገቢውን አፋጣኝ ምላሽ መሰጠትና የእስረኞቹን ጥያቄዎች በማረሚያ ቤትም ሆነ በፍርድ ቤት በአግባቡ ማስተናገድ ይገባል ማለታቸውን ኮሚሽኑ ባወጣው መግለጫ ላይም ተመልክቷል። ኮሚሽኑ ጥር 25 ቀን 2013 በቃሊቲ ማረሚያ ቤትና በቅሊንጦ ጊዜያዊ ማቆያ በመገኘት እስረኞቹን መጎብኘቱን የገለጸ ሲሆን ከነ አቶ ጆሃር መሐመድ በተጨማሪም የኮሎኔል ገመቹ አያናና የአቶ ጥላያሚን አያያዝ ላይ ክትትል ማድረጉንም በመግለጫው ላይ አመልክቷል። አቶ ጆሃር መሐመድ ከጥር 19 ጀምሮ በረሃብ አድማ ላይ እንደነበሩ የገለጸው ኮሚሽኑ የረሃብ አድማው ዓላማ መንግስት በህዝብና በፓርቲው ላይ እያደረሰ ያለውን አፈና እና የመብት ጥሰት ለመቃወም የኮሎኔል ገመቹን አያናን አላግባብ የሆነ አያያዝና እንግልት እንዲቆም ለመጠየቅ እንዲሁም የችሎት ሂደታቸውን ለመከታተል ወደ ፍርድ ቤት በሚመጡና እነሱን ለመጠየቅ ወደ ማረሚያ ቤቱ በሚመጡ ሰዎች ላይ የሚፈጸመው እስርና ወከባ እንዲቆም ለመጠየቅ መሆኑንም ለኮሚሽኑ ማስታወቃቸውን በመግለጫ ሪፖርት ይፋ አድርጓል። የቃሊቲ ማረሚያ ቤት አስተዳደር በበኩሉም አቶ ጆሃር መሐመድ ያነሷቸው አብዛኞቹ ጉዳዮች እንደማይመለከቱት መግለጹንም በመግለጫው ላይ ሰፍሯል። እነ አቶ ጆሃር መሐመድን ለመጠየቅ ወደ ማረሚያ ቤት የሚመጡ ሰዎች ላይ ወከባ እንደማይፈጸምም ማረሚያ ቤቱ ማስታወቁንም ገልጿል። ከመካከላቸው ሁለቱ እስረኞች የጤና ችግር ያለባቸው በመሆኑም በረሃብ አድማው ምክንያት የጤና እክል እንዳይገጥማቸው ሕክምና እየተደረገላቸው መሆኑን መመልከቱንም ኮሚሽኑ ገልጿል። አቶ ጆሃር መሐመድ፣ አቶ በቀለ ገርባ፣ አቶ ሐምዛ አዳን እና አቶ ሸምሰዲን ጣሃ ባሳለፍነው ሳምንት በነበራቸው ችሎት በረሃብ አድማው በመዳከማቸው ችሎት ፊት ሀሳባቸውን ማስረዳት እንደተሳናቸው ከጠበቃቸው አንዱ የሆኑት አቶ መሐመድ ጅማ ገልጸዋል። ሰውነታቸው በጣም ስለተዳከመ ተለዋጭ ቀጠሮ እንዲሰጣቸው ጠይቋል። እነሱ ብዙ መናገር ስላልቻሉም እኛ ሀሳባቸውን አስረድተናልም ብለዋል። ተከሳሾቹም እንዲሁ በጣም ተዳክመን ራሳችንን ስተን የህክምና እርዳታ የሚያስፈልገን ከሆነ እኛ በመረጥነው ሐኪም ብቻ የህክምና እርዳታ ይደረግልን ሲሉም ፍርድ ቤቱን እንደጠየቁም ጠበቃቸው አስረድተዋል። ከነ አቶ ጆሃር መሐመድ በተጨማሪም ኮሚሽኑ የኮሎኔል ገመቹ አያናን እና ጥላያሚን ደህንነት ማጣራቱንም አስታውቋል። ሁለቱም ታሳሪዎች በመልካም ደህንነት ላይ ይገኛሉ ያለው ኮሚሽኑ አካላዊ ጥቃትም እንዳልደረሰባቸው ማረጋገጡንም አስታውቋል። አቶ ጥላያሚ በማህበራዊ ሚዲያ ላይ ከማረሚያ ቤት ተቀርጾ በተሰራጨው ተንቀሳቃሽ ምስል ጋር በተያያዘም ደህንነቱ አደጋ ላይ ወድቋል ተብሎ በስፋት ሲወራ የነበረ ሲሆንም ጥላያሚ በማህበራዊ ሚዲያ የተሰራጨውን ቪዲዮ ተከትሎ ከማቆያ ቤት ቅጥር ግቢ እንዳይወጣ ከመደረጉ በስተቀር በቅሊንጦ ጊዜያዊ ማቆያ እያለ ድብደባም ሆነ ሌላ አይነት የመብት ጥሰት እንዳልተፈጸመበት ለኮሚሽኑ ማስረዳቱም ተገልጿል። ቀጥለናል። አሁን ደግሞ የምንመለከተው ጉዳይ የሚወስደን ወደ ሰሜኑ የኢትዮጵያ ክፍል ይሆናል። በዚህ መረጃ የሻዕቢያ ጦር በትግራይ ህዝብ ላይ መከራ እያደረሰ እንደሚገኝ ዶክተር አረጋዊ በርሄ የነገሩንን ደግመን ወደ እናንተ እናደርሳለን። ይህንም በተመለከተ የትግራይ ዲሞክራሲያዊ ትብብር ሊቀመንበር ዶክተር አረጋዊ በርሄ ከሰላም ቲቪ ጋር ቆይታ በማድረግ ሁኔታውን አብራርተዋል። የትግራይ ዲሞክራሲያዊ ትብብር ሊቀመንበር ዶክተር አረጋዊ በርሄም ዛሬ ከሰላም ቲቪ ጋር ባደረጉት ቆይታ የሻዕቢያ ጦር ወደ ትግራይ በመግባት ህዝብ ላይ ከፍተኛ መከራ እያደረሰ እንደሚገኝም ተናግሯል። ዶክተር አረጋዊ በርሄም ከጣቢያችን ጋር ባደረጉት ቃለ ምልልስም የሻዕቢያ ጦር ወደ ትግራይ የገባውም የኢትዮጵያ መከላከያ ሰራዊትን ለማገዝ ቢሆንም በተንቀሳቀሰባቸው የትግራይ አካባቢዎች ትንሽ እንኳን የማይመቸው ነገር ካገኘም ጦርነት ይከፍታል። ጦሩ በተጨማሪም በክልሉ ያለ ነዋሪዎች ፍቃድ የተለያዩ ንብረቶችን እንደሚዘርፍም ገልጿል። የሻዕቢያ ጦር በአንድ በኩል የኢትዮጵያን ሰራዊት ማገዙን ከጂኦፖለቲካ አንጻር የምንቀበለው ነው ያሉት ዶክተር አረጋዊ በርሄም በሌላ በኩል የሚፈጸማቸውን ድርጊቶች ግን ተቀባይነት የሌለው ነው ብለውታል። ማንም ቢሆን ህዝባችን ላይ እጁን የሚያሳርፍ ከሆነም እንቃወማለን ሲሉ ተናግረዋል። አመሰግናለሁ። መጀመሪያ በእርግጥ የኤርትራው ሰራዊት የሀገራችንን የመከላከያ ሰራዊት ጎን ተሰልፎ የጁንታው የህወሓት ቡድን ህግ እንዲያስከብር ማስገደድ ላይ ተሳትፈዋል።
ይሄ የምንቀበለው ነገር ነው። መተባበር የትም ሀገር ያለ ነው። ነገር ግን ከሱ ጋር ተያይዞ ሰራዊቱ በሄደበት አካባቢ የህዝቡን ንብረት ማፍረስ፣ በተቃውሞ ባሰሙ ዜጎቻችን መተኮስና መግደል፣ እንደዚህ የመሳሰሉ ተግባራት፣ አስጸያፊ የሆኑ ተግባራት ሲሰራ ተያይዘዋል። ይሄ ነገር በእኛ በኩል ተቀባይነት የለውም። አቶ ኢሳያስም መልእክት አስተላልፈናል፣ በይፋ ማለት ነው። ይህ ነገር እንዲቆም እንዲያደርጉ። ምክንያቱም በሁለቱ ወንድማማች እና እህታማች ህዝብ መካከል ማለት በኤርትራውና በኢትዮጵያዊው ትግራይ ማህበረሰብ መካከል ጥሩ ያልሆነ ስሜት ለመፍጠር ከሆነ ዘለቄታ ያለውም ሰዎች ያልፋሉ። ታሪኩና ግንኙነቱ፣ ወዳጅነቱ፣ ፍቅሩ ግን ነባሪ ነገር ነው። ስለዚህ ይሄ ነገር እንዲቆም አሁንም መልእክታችን ለማስተላለፍ እንወዳለን። የህግ ማስከበር ዘመቻውን በሚፈልገው መጠን አለመጠናቀቁን ገልጾም የሻዕቢያ ጦር ግን የኢትዮጵያ ሰራዊትን ህግና ደንብ ተከትሎም ግዴታውን ሊወጣ እንደሚገባም አሳስበዋል። ያው ተጠናቀዋል፣ ህግ ማስከበሩ ተጠናቀዋል ያልከው እስከምን ድረስ መሆኑ በግልጽ መታወቅ አለበት። በእርግጥ የህወሓት አከርካሪውም ተሰብሯል፣ ግን ወደ ጫካ ገብቶ እያገገመ ያለበት ሁኔታ እና አንዳንድ እንቅፋቶችም እየፈጠረ ነው ያለው። በተለይ የእርዳታ እህል፣ ምግብ፣ መድኃኒት፣ የኮሚኒኬሽን ጉዳዮች እንቅፋት በመፍጠር አሁንም የተወሰነ እንቅስቃሴዎች በየቦታው አሉ። ሌላው ደግሞ እንደምታውቁት የሚዲያ ሰዎች በሱዳን በኩልም ሌላ ችግር ተፈጥሯል። ሱዳኖች ገብተው ሀገራችን ሉዓላዊነታችንን ደፍረው የያዙት ቦታ አለ። ከሱዳን በስተጀርባ ደግሞ ግብጽ እንዳለ የሚታወቅ ነው፣ የአደባባይ ምስጢር ነው። ስለዚህ እነዚህ ነገሮች ከጁንታው ህወሓት አመራር ጋር ግንኙነት እንዳላቸው የሚታወቅ ስለሚሆን ይሄ ነገር ተጠናቋል ለማለት አያስደፍርም። ያ እስኪሆን ድረስ መተጋገዙ ዲሲፕሊን ባለው መልክ፣ ስነስርዓት ባለው መልክ፣ በተለይ የኢትዮጵያ መከላከያ ሰራዊት የሚያሳየው ዲሲፕሊን መከተል ይኖርባቸዋል፣ ሻዕቢያ የሚሆኑ ሌላው ኃይል። በመጨረሻም ለሻዕቢያ መንግስትና ወታደር እንዲሁም የኢትዮጵያ ህዝብ ምን ሊያደርግ ይገባል በሚለው ዙሪያም ተከታዩን መልእክትም አስተላልፈዋል። አዎ፣ አንደኛ የኢትዮጵያ መከላከያ ሰራዊት በጣም ዲስፕሊንድና የአገሩን ክብር ጠብቆ በተግባር ያሳየ ሰራዊት ነው። የእሱን አርአያ መከተል ይጠበቅባቸዋል። የኤርትራ ሰራዊት አሁን የጀመሩት አንዳንድ ህገወጥ የሆኑ ህዝቡን ችግር ውስጥ የሚያስገባ ተግባሮች አይጠቅማቸውም። ውሎ አድሮ የሚጎዳቸው ነው የሚሆነው። ለነሱ መጥፎ ስሜትና መጥፎ አመለካከት ነው የሚያሳድረው። ስለዚህ አንድ ይሄ ነው። ሁለተኛው ህዝቡ የነጻነት አየር መተንፈስ ጀምሯል። ነገር ግን ያንን አየር የነጻነት አየር ተጠቅሞ ስለ እድገቱ፣ ስለ ሰላሙ፣ ስለ ቀጣይ ጉዞው ተጨባጭ ስራዎች፣ የልማት ስራዎች እንዳይገባ ይሄ ውዥንብርና በተለይ ፈጠራ ወሬ በአንዳንድ የተፈንጣሪ እንቅስቃሴዎች እዛም እዛም በማድረግ ችግር እየፈጠረ ነው ያለው። ስለዚህ ህዝቡ የመጣለትን ለውጥ በደንብ ተጠቅሞ ወደ እድገቱ ቶሎ እንዲገባ መከላከያ ኃይላችን ጎን ተሰልፎ እነዚህ 27 ዓመት በመላ ኢትዮጵያ 30 ዓመት በትግራይ እንደ መዥገርት ተጣብቀው ደሙ የመጠጡት ለድህነት የዳረጉት ለግጭት የዳረጉት ነፍስ በላዎች ከተደበቁበት ወጥተው እንዲያዙ ወደ ህግ ፊት እንዲቀርቡና ፍርዳቸው እንዲያገኙ መተባበር ይጠበቅበታል። ይሄ ለራሱ ሲል ህዝቡ፣ ለሁላችን ደህንነት ሲል፣ ለሀገሩ ለኢትዮጵያ ሲል ማድረግ ያለበት ነገርን አውቆ እንዲንቀሳቀስ ከወዲሁ መልእክቴን አስተላልፋለሁ። መልካም። የትግራይ ዲሞክራሲያዊ ትብብር ሊቀመንበር እንዲሁም የኢትዮጵያ የህዳሴው ግድብ ግንባታ ህዝባዊ ተሳትፎ አስተባባሪና የቀድሞ የህወሀት መስራችና አመራር የነበሩት ዶክተር አረጋዊ በርሄ ከሰላም ቲቪ ጋር ለነበሩ ሰፊ ቆይታ በአድማጭ ተመልካቾች ስም ከልብ አድርጌ ነው የማመሰግነው። እኔም በጣም አመሰግናለሁ። የሰላም ቲቪ ጥሩ ጊዜ ነው። እሺ። የህወሓት መስራቹና የቀድሞ አመራር የነበሩት ዶክተር አረጋዊ በርሄም በቅርቡ በጠቅላይ ሚኒስትር ዶክተር አብይ አህመድ የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽህፈት ቤት ዋና ዳይሬክተር ተደርጎ መሾማቸው የሚታወስ ነው።
በሳምንቱ በመረጃነት ወደ እናንተ ደርሰው ዛሬ ከምናስታውሳቸው ጉዳይ አንዱ ምርጫና ብሔራዊ ምርጫ ቦርድን የተመለከተ ጉዳይ ነው። በትግራይ ክልል ምርጫ እንደማይካሄድ ምርጫ ቦርድ የተናገረው ባሳለፍነው ሳምንት ነበር። በዓለም አቀፍና ሀገራዊ ሁኔታዎች ሳቢያም ስድስተኛው ሀገራዊ ምርጫ በተያዘለት ጊዜ ሳይካሄድ ቢዘገይም አሁን ላይ እስከ ችግሮቹም ቢሆን ምርጫ እንዲደረግ ተወስኗል፣ በሂደት ላይም ይገኛል። ሆኖም ምርጫ ቦርድ እስካሁን ባለው እቅድ በጸጥታ ችግር ምክንያት ትግራይ ክልልን አለማካተቱ የቦርዱ የኮሚኒኬሽን ዳይሬክተሯ ሶሊያና ሽመልስም ተናግረው ነበረ። በሌላ በኩል ከቀጣዩ ምርጫ በኋላም የወረዳ ወንበሮች በክፍለ ከተማ ደረጃ በሚገኙ ምክር ቤቶች እንዲሆንም ተወስኗል። የኢትዮጵያ ብሔራዊ ምርጫ ቦርድ ከህዝብ የሰበሰበውን ጥያቄ መነሻ በማድረግ ባሳለፍነው ሳምንት ምላሽ ሰጥቷል። የክልልነት ጥያቄውን በተነሳባቸው አካባቢዎች ምርጫ የሚካሄድም ይሆናል። የክልል ጥያቄዎቹ እስከሚመለሱ ተብሎ ምርጫ እንደማይዘገይና ከምርጫው በፊትም ሆነ በኋላ ጥያቄው መቅረብ እንደሚችልም ምላሽ ሰጥቷል። በሌላ የምርጫ ነክ ዜና ኢዜማ ለቀጣዩ ምርጫ 140 ሚሊዮን ብር ያስፈልገኛልም ብሏል። ፓርቲው በ406 የምርጫ ቦታዎች እጩዎቼን አዘጋጅቼ ጨርሻለሁ ብሎም ተናግሯል። ለዘንድሮ ምርጫ 436 የምርጫ ወረዳዎችን ማቋቋሙን ይፋ ያደረገው የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ለስድስተኛ ጊዜ ይካሄዳል ተብሎ በሚጠበቀው ሀገራዊ ምርጫ በአግባቡ ተሳትፎ አስፈላጊውን ውጤት ለማምጣት 435 የምርጫ ወረዳዎችን እንዳቋቋመ አስታውቋል። የምርጫ ዝግጅቴን ጀምሬያለሁ ያለው ፓርቲው ከ435ቱ የምርጫ ወረዳዎች ውስጥ 406ቱ የምርጫ ወረዳዎች ለህዝብ ተወካዮች ምክር ቤት፣ ለክልል ምክር ቤትና ለወረዳ ምክር ቤት የሚሳተፉ እጩዎች አስመርጬ ጨርሻለሁም ብሏል። ከዚህ ሌላም የምርጫ ቦርድና ኦፌኮን የተመለከተ ዜናም አድርሰናችሁ ነበር። በዚህ ጉዳይ ላይ ፕሮፌሰር መራራ ጉዲና ከጣቢያችን ጋር ቆይታ አድርገው ተከታዩን ማብራሪያ ሰጥተዋል። መንግስት እና በየመግለጫውም ባገኘነው አካባቢ ለመንግስትም ለምርጫ ቦርድም አንድ መሰረታዊ የሆኑ አምስት ነጥቦችን አቅርበናል። አንደኛው አሁን ዞን አባሎቻችን በነፃ የመንቀሳቀሱ የማደራጀቱ የመሰብሰቡ ብዙ ብዛት ባላቸው አካባቢዎች ችግር አለባቸው። ይሄ ካልተፈታ የምርጫ ጉዳይ ማሰብ ያስቸግራል። አንድ ትልቅ ነጥብ አስቀምጠናል። ሁለተኛው ቢሮዎች ድሮ ከመቶ በላይ ቢሮዎች ነበሩ፣ እንዳውም እየተከፈቱ ነበር ኮሮና ሲመጣ። አሁን ግን ጥቂት ቢሮዎች ሸዋ አካባቢ ዋና ቢሮ አንዳንድ ቦታዎች ካልሆነ በስተቀር አንድ ሁለት ቦታ ያርሲ፣ አለበዛ በቀጥታ ሆነ በተዘዋዋሪ ቢሮዎች ከመቶ በላይ ቢሮዎቻችን ተዘግተዋል። ይህንን መንግስት እንዲያይልን መቼም ምርጫ ሲገባ የምትቆምበት ወይም የምታደርግበት ቦታ መኖር አለበት። አለበለዚያ ሰማይ ላይ ምርጫ ትገባ። እሱን አስቀም እሱ አንዱ የጠየቅነው ጥያቄ ነው። ምርጫ ቦርድም እነሱ መንግስትንም። ሶስተኛው ብዛት ያላቸው ምርጫ ውስጥ መግባት የሚችሉ መወዳደር የሚችሉ ማስተባበር የሚችሉ መቀስቀስ የሚችሉ አባሎቻችን ታስሩናል። እነሱም እንዲፈቱ ጠይቀናል። በዋናነት አንገብጋቢው አራተኛው ነጥብ መሆኑን በመግለጽ የምርጫ ጉዳይ በሚመለከት ከፍተኛ ስጋት እንዳላቸው የገለጹት ፕሮፌሰር መረራ ጉዲና ምርጫ ቦርድ አሰራሩን እንዲያስተካክል የምርጫ ቦርድ ኃላፊዋን ወይዘሮ ብርቱካን ሚደቅሳን ታላላቅ የመንግስት ሹማምንቶች ጭምር ባሉበት እንዳስጠነቀቋቸውም ተናግረዋል። የምርጫ አፈጻጸምና አስፈጻሚውን በሚመለከት አካሄዱ አግባብነት ያለው አይደለም ያሉት የኦፌኮ አለቃ ከሜዳ ላይ ምርጫ አስፈጻሚ ተብሎ ቢላክ ችግር ከመፍጠር ባሻገርም ጠቀሜታው እምብዛ መሆኑንም ገልጿል። ምርጫ ህዝብ የሚመራበት እንጂ ስራ ማፈላለጊያ አይደለም የሚሉት ሊቀመንበሩም ለምርጫ አስፈጻሚነት አናጢ፣ ኤሌክትሪሻን፣ እንጨት ተሸካሚ መኖር አለበት የሚል መመሪያ ማውጣት አግባብነት የለውም ብለዋል። ይህ የሚሆን ከሆነ የምርጫው አካሄድ ከበፊት የተሻለ አለመሆኑና በፊት የነበረው ሌብነት ቢሆንም ይሄ ደግሞ ከሱ የባሰ መሆኑንም ጠቁመዋል። አራተኛው ትልቁ ጉዳይ ምርጫ ቦርድ ምርጫ አስፈጻሚዎች አስፈጻሚዎች ናቸው ብሎ መልምያ አለው። ይህ በአራት ቀን በአምስት ቀን አይታችሁ አታይስጡበት እያሉ የሚልኳቸዋል። እኔ በተለይ እሱ ጉዳይ ላይ ደጋግሜ ምርጫ ቦርድን ነግራለሁ። በስነ ስርዓት የአካባቢው ማህበረሰብ በግልጽ ቋንቋ የአካባቢው ማህበረሰብ እዚህ ቦታ ያስቸግረ እዚህ ቦታ እንዲህ የሚባል ሰው እንዲህ ታማኝ የሆነ ህዝቡ የሚያምነው የሚያከብረው እንዲህ የተባለ እንትን ካልሆነ በስተቀር ዝም ብሎ ከሜዳ ምርጫ አስፈጻሚ ብለህ ብትልቅ ሰውም አይቀበልም። ችግር ከመፍጠር ማንም አምነውም ችግር ከመፍጠር በስተቀር እንትን አይደለም። እና አሁን ለምሳሌ የተላክልን የመጀመሪያው ዙር የተላክልን ሰነድ ላይ ለምሳሌ ኤሌክትሪሻን ይላል፣ እንጨት አውራጅ ይላል፣ ተላላኪ ይላል፣ ስራ አጥ ይላል። ይህን ጨምሮ ምርጫ አስፈጻሚ ማድረግ ዘመዶች ልጆ ስርዓቶች ስራ ቢይዙልኝ ጥሩ ነው። እኛ እንትን የለብን ግን ምርጫ የማስፈጸሙ ጥያቄ ላይ ዝም ብሎ መንግስትን የሚያክል የሚያስመርጥ ተቋም ከሜዳ ሰብስቦ መላክ ከድሮም ይብሳል ነው። ድሮ እንኳን
በመስረቅ እጃቸው በመስረቅ ነው የሚሰፋው። ያሁን እኮ ደግሞ ከዛ ማለት ነው እንዳታሰበኝ ምርጫ ቦርድ ኃላፊዋ የመንግስት ባለስልጣን ባሉበት ነግራታል። ይህንን ሁሉ እየነገርን ነው። ዞሮ ዞሮ ደግሞ ያው የጋራ ኮሚቴ ችግሮችን እንደተፈጠሩ የሚፈታ የሚያይ የጋራ ኮሚቴ ከመንግስትም በየአካባቢ ከሚወዳደሩትም አቋቁሞ በፍጥነት ብለን ጠይቀናል። እንዲሁም በእኛ በኩል የ78 ዞን ኃላፊዎችን ሊስት ልኬናል። ይህንንም እስካሁን ድረስ ምን እንደሚያደርጉ አናውቅም። ለምሳሌ ተባባሪዎች እነዚህ መንግስትና ፓርቲዎችን የሚያገናኙ ወደ 6-7 ከሰላም ኮሚቴ ነው ምን ከሚባለው ጋር የሚሰሩ የዛሬ 2 ሳምንት ቢሾፍቱ ላይ ተሰብስቦ ወደ 6 አጀንዳዎችን ቀርጸዋል። አንደኛውና ዋነኛው አጀንዳ ከምርጫ በፊት ምርጫ ነክ ጉዳዮች ላይ ተነጋግሮ ብሔራዊ መግባባት መፈጠር አለበት። 5ቱ ደግሞ ከምርጫ በኋላ የሚደረጉ እንደ ህገ መንግስት ሌሎች ነገሮች ከምርጫ በኋላ እንዲሆኑ ተብሎ ተነጋግረን ነበር። 2 ሳምንት ነው ምንም የለም አሁን ባለው ሁኔታ ማለት ነው። ስለዚህ እነዚህ ነገሮች ስላሉ ምን እንደምናደርግ እንግዲህ ለወደፊቱ እያየን እንሄዳለን ማለት ነው። ተመልሰናል። በሳምንቱ ትኩረት ሳቢ ሆነው ካለፉት ዘገባዎች ውስጥ የቤቶች ኮርፖሬሽን ላለፉት 10 ዓመታት ኦዲት ተደርጎ አለማወቁና ወደ መቀሌ ተልኮ መዳረሻው ሳይታወቅ የቆየው የ1.3 ቢሊዮን አዲስ የብር ኖት ከወራት በኋላ መገኘቱን የሚያመለክቱ ዜናዎች ናቸው። ከዚሁ ጋር በተያያዘም በአሰራር ዝርክርክነት ምክንያት የአዲስ አበባ ቤቶች ኮርፖሬሽን ለ53 ቢሊዮን ብር ኪሳራም ተዳርጓል። የእነዚህን 2 ዜናዎች ዝርዝር ዘመድኩን ብሩ እንዲህ አሰናድቷቸዋል። 15 ዓመታት ኦዲት ተደርጎ አያውቅም ተባለ። በዚህና በሌሎች የአሰራር ዝርክርክነት ምክንያት የአዲስ አበባ ቤቶች ኮርፖሬሽን ለ53 ቢሊዮን ብር ኪሳራ መዳረጉ ታውቋል። የአዲስ አበባ ቤቶች ኮርፖሬሽን ህገወጥ ተግባራትና በአመራሩ የአሰራር ብልሹነት ምክንያት በተቋሙ ውስጥ በርካታ የህዝብ ሀብት ሲባክን ቆይቷል። ኮርፖሬሽኑ የጋራ መኖሪያ ቤቶችን መገንባት ከጀመረበት ጊዜ ጀምሮ በሚያወጣው የገንዘብ መጠን፣ በሚያቀርባቸው የግንባታ እቃዎች ላይና በሚያስተዳድረው አጠቃላይ ሀብት ላይ ኦዲት አለመደረጉም ታውቋል። ይህ የታወቀው ሰሞኑን የከተማ አስተዳደሩ ካስጠናው ጥናት ውጤት በኋላ ነው። ይህ ጥናት በከተማ አስተዳደሩ ፍላጎትና በኮተቤ ሜትሮፖሊታን ዩኒቨርሲቲ የከተማ ልማት ትምህርት ክፍል አማካኝነት በጋራ ተደርጓል። በዩኒቨርሲቲው መምህር የሆኑትና በከተማ አስተዳደሩ አማካኝነት በጋራ መኖሪያ ቤቶች ዙሪያ ጥናት ያደረጉት ቡድን አስተባባሪ ዶክተር ቱሉ ቶላ እንደገለጹ የአዲስ አበባ የጋራ መኖሪያ ቤቶች ግንባታ ላለፉት 15 ዓመታት ሲካሄድ ቆይቷል። በዚህ ጊዜ ውስጥም ተቋሙ ኦዲት ተደርጎ አያውቅም። ግንባታው ከፍተኛ የሀገሪቱ ሀብት የሚፈስበት ቢሆንም በህግና በስርዓት የሚመራ አልነበረም የሚሉት ዶክተር ቶላ በዚህ የተነሳ ለከፍተኛ የአሰራር ብልሹነትና የገንዘብ ዕዳ መዳረጉን አመልክተዋል። ቡድኑ ባደረገው የማጣራት ሂደት የኮንዶሚኒየም ቤቶች ለግለሰቦች የተላለፉበት መንገድ በግልጽ የማይታወቅ፣ ግለሰቦቹም ስለሚኖሩበት መኖሪያ ቤት መረጃ ያላቀረቡ፣ አንዳንዶቹ ዝግ ሆነው የቆዩ ባዶ ቤቶችና መሰል ችግሮች መለየታቸውን ጠቁሞ በከተማዋ ከፍተኛ የመኖሪያ ቤት እጥረት እያለ ለ11 ዓመታት ዝግ ሆነው የቆዩ ቤቶች እንደነበሩም ገልጸዋል። ከዚህም ባሻገር 21 ሺህ የሚሆኑ ቤቶች በማን እንደተያዙ የሚያመላክቱ ምንም አይነት መረጃ ያልቀረበባቸው ሆኖ መገኘታቸውን ቡድን መሪው አስታውቋል። ቤቶቹ በዚህ መልኩ እንዲባክኑና ለሙስና እንዲዳረጉ የተደረገው ሆን ተብሎ ነው የሚሉት ዶክተር ቱሉ ለዚህም ቤቶቹ መረጃ እንዳይኖራቸው ማድረጉ አንዱ የሌብነት ስልት እንደነበረ ጠቁመዋል። በዚህም መሰረት 85% የሚሆኑት ቤቶች ምንም አይነት የቤት መግለጫ የሌላቸው እንደሆኑ አመልክተዋል። በአዲስ አበባ የጋራ መኖሪያ ቤቶች ላይ ከህብረተሰቡ የሚነሱ ሮሮዎች የቆዩ መሆናቸውን የሚናገሩት ዶክተር ቱሉ ሆኖም በዚህ ደረጃ ችግሩ ስር የሰደደ ስለመሆኑ ግንዛቤ አልነበረም ተብሏል። ጥናት በሚደረግበት ወቅትም ሀገሪቷ ከመሰል ችግሮች ጋር በተያያዘ ውስብስብ ችግር ውስጥ እንዳለች ማወቃቸውን ተናግረዋል። በዚህ ጥናት ከባከነው 53 ቢሊዮን ብር ገንዘብ ውጪ 322 ህገወጥ ቤቶች መገኘታቸው የሚታወቅ ሲሆን ቤቶቹን የከተማ አስተዳደሩ ከትላንት ጀምሮ አቅመ ደካማ ላላቸው ነዋሪዎች እያስተላለፈ ይገኛል። ዘገባውን ያገኘነው ከኢትዮጵያ ፕሬስ ድርጅት ነው። ጥቅምት 24 2013 ምሽት በትግራይ ጦርነት ከመጀመሩ ከሰዓታት በፊት 1.3 ቢሊዮን አዲሱን የብር ኖት የጫኑ 2 የኢትዮጵያ አየር መንገድ ንብረት የሆኑ አውሮፕላኖች መቀሌ ደርሰው ነበር። ይሁንና ተጭኖ የሄደው ብር እምጥ ይግባ ስምጥ ሳይታወቅ ቆይተዋል። መንግስትም በዚህ ላይ ቁርጥ ያለውን መረጃ ሳያሳውቅ ሰንብተዋል። በወቅቱ ወደ መቀሌ ተልኮ መዳረሻው ሳይታወቅ የቆየው 1.3 ቢሊዮን አዲሱ የብር ኖት ከወራት በኋላ ተገኝቷል። በምርጫ ቦርድ ተሰርዞ ህልውናው እንዲከስም የተደረገው የቀድሞ የት
የትግራይ ክልልን ሲያስተዳድር የነበረው ህዝባዊ ወያኔ ሓርነት ትግራይ ህወሓትና በማዕከላዊ መንግስት መካከል ጦርነት የተቀሰቀሰ ዕለት ጥቅምት 24 2013 ምሽት ወደ ትግራይ መቀሌ በአሮጌ ብር እንዲቀየር በብሔራዊ ባንክ አዛዥነት በአውሮፕላን የተላከው አዲሱ 1.3 ቢሊዮን ብር መዳረሻው መታወቁን የዜና ምንጮች እየዘገቡ ነው። ከምንጮቹ እንደተሰማው በአሮጌ ብር እንዲቀየር የተላከው 1.3 ቢሊዮን ብር መቀሌ በሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ አንድ ክፍል ውስጥ ታሽጎበት ነው የተገኘው። ህወሓት የሀገር መከላከያ ሰራዊት ሰሜን እዝ ላይ ጥቃት ፈጽሟል በተባለበትና ግጭቱ ወደ ለየለት ጦርነት በተሸጋገረበት በዚያን ዕለት አሮጌውን የብር ኖት እንዲተካ የተላከው ብር መዳረሻው አልታወቀም ነበር። በወቅቱም መንግስት ገንዘቡን በትግራይ ክልል ላሉ የተለያዩ ባንኮች አከፋፍያለሁ ብሎ በብሔራዊ ቴሌቪዥን ጣቢያ ማስነገሩ ይታወሳል። ማይጨው፣ አድዋ፣ ሽሬ እንደ ስላሴ እና አዲግራት ላሉ የተለያዩ ንግድ ባንኮች ብሩ ተከፋፍሏል ተብሎም ነበር። ሆኖም በወቅቱ በክልሉ ከነበረው ሁኔታ አንጻርና እንደተባለውም ብሩ በክልሉ ላሉ የባንክ ቅርንጫፎች እንዳልተላለፈ ተዘግቦ ነበር። የ1.3 ቢሊየን አዲሱን ብር ዕጣ ፈንታ የፌዴራል መንግስት የመቀሌ ከተማን ከተቆጣጠረ በኋላ ስለ ጉዳዩ በቶሎ አልታወቀም ነበር። ከሳምንታት ወዲህ በመቀሌ ያለው የኢትዮጵያ ንግድ ባንክ ቅርንጫፍ እንደገና ስራ ሲጀምር ነው የቅርንጫፉ ሰራተኞች ብሩን በአንድ ክፍል ውስጥ ታሽጎበት ያገኙት። ገንዘቡ ሲገኝም የመጠን ቅናሽ እንዳልነበረው መረዳት ተችሏል። የኢትዮጵያ ብሔራዊ ባንክ በክልሎች ብርን ለማሰራጨት የኢትዮጵያ ንግድ ባንክ ቅርንጫፎችን በማዕከልነት እንደሚጠቀም የሚታወቅ ነው። የዋዜማ ሬዲዮ ዘገባ ነው። አሁን ደግሞ በሳምንቱ የውጭ ዜና ምንጮች ጠቅሰን ወደ እናንተ ካደረስናቸው መረጃዎች የተወሰኑትን ወደ እናንተ እናደርሳለን። በቀዳሚነት የምንመለከተው በዓለማችን ከአሜሪካና ከኔቶ ቀጥላም የትልቅ ጦር ባለቤት የሆነችን የቱርክን ጉዳይ እንመለከታለን። ቱርክ ባሳለፍነው ሳምንት ይፋ አድርጋው ሚድል ኢስት ይዞት በወጣው መረጃም የዓለማችን ትልቁ የጦር አውሮፕላኖች ተሸካሚ መርከብ ልትገነባ መሆኗንም ሚድል ኢስት አስታውቋል። ዝርዝር አለን። ቱርክ በጣም ግዙፉን የጦር አውሮፕላን ተሸካሚ የጦር መርከብ ልትገነባ መሆኑን አስታወቀችም። የጦር መርከብ አቅሟን በከፍተኛ ሁኔታ እያዘመነች የምትገኘው ቱርክ አሁን ደግሞ በጣም ግዙፍ የሆነውን የጦር ጀት ተሸካሚ መርከብ ልትገነባ መሆኑን ሚድል ኢስት ይዞት የወጣው መረጃ ያመለክታል። ሚድል ኢስት ይፋ ባደረገው መረጃም ቱርክ ከእንግሊዝ የንግስት ኤልዛቤት የጦር አውሮፕላን ተሸካሚ መርከብ ለመግዛት ጥያቄ አቅርባ የነበረ ቢሆንም እንግሊዝ ግን ለቱርክ ይህንን ግዙፍ የጦር መርከብ ለማቅረብ ፈቃደኛ አለመሆኗም ተገልጿል። ከዚህ ይልቅ እንግሊዝ ለቱርክ የዲዛይንናም ሌሎች የቴክኖሎጂ ድጋፎችን በማቅረብ ቱርክ በራሷ የጦር መርከብ እንድታመርት ፍላጎት እንዳላትም አስታውቃለች። ይህን ተከትሎም የእንግሊዝ ምላሽ በአውንታ ጎን የተቀበለችው ቱርክ አሁን በራሷ ግዙፉን የጦር አውሮፕላን ተሸካሚ መርከብ ወደ ማምረትም ተሻግራለች። ይህ ቱርክ የምታመርተው የጦር አውሮፕላን ተሸካሚ መርከብም F-35ን ጨምሮ ማንኛውንም አይነት የጦር ጀት መሸከምና ማስወንጨፍ፣ ማንደርደር የሚያስችል ነውም ተብሏል። ቱርክ ይህንን ግንባታ ስታጠናቀቅ በጦር ጀት ተሸካሚ መርከብ ከአሜሪካ፣ እንግሊዝ፣ ፈረንሳይና ቻይና ጋርም ያሰልፋታል። ከኔቶ ከአሜሪካ ቀጥላም ሁለተኛው ባለ ግዙፍ ጦር ባለቤት ለሆነችዋ ቱርክም ይህንን ግዙፍ የጦር መርከብ ቴክኖሎጂ መጎናጸፏም የማጥቃትም ሆነ የመከላከል አቅሟን ከሜዲትራኒያን ባሻገርም በፈለገችው የዓለም ክፍል ተልኳን እንድትፈጽም የሚያደርጋትም ይሆናል። ቱርክ ከዚህ በተጨማሪም በዘንድሮ ዓመት መካከለኛ የጦር አውሮፕላን ተሸካሚ መርከቦቿንም ለጦሯ ታስታጥቃለችም ተብሏል። አሁን ገንብታ እያጠናቀቀችው ያለችው መለስተኛው የጦር ጀት ተሸካሚ መርከብም ቲሲጂ አናዶልም ይሰኛል። ይህ የጦር ጀት ተሸካሚ መርከብ 14 ሄሊኮፕተሮችን እና 12 F-35 የጦር ጀቶችን መሸከም የሚያስችል አቅም እንዳለውም ተነግሯል። ቱርክ የጦር እንቅስቃሴዋን ከሜዲትራኒያን ባህር እስከ ቀይ ባህር ከሆርሞዞን ሰርጥ እስከ ህንድ ውቅያኖስ እያሰፋች በመሆኗ የጦር አውሮፕላን ተሸካሚ መርከቧን በራሷ መገንባት መቻሏ ትልቅ አቅም የሚያጎናጽፋት መሆኑን የተገለጸው አሁን የምትገነባው የጦር አውሮፕላን ተሸካሚ መርከብ እጅግ ውድና በጣም የተራቀቀ ቴክኖሎጂ የሚጠይቅ ሲሆንም አብዛኛው የዚህ ጦር መርከብ ባለቤት አሜሪካ መሆኗንም የዘገባው መረጃ ያመለክታል። ዘገባው የሚድል ኢስት ነው። አሁን ደግሞ ወደ ሌላኛው የውጭ መረጃችን ስንሻገር በሳምንቱ ከተመለከትናቸው መረጃዎች ውስጥም አሜሪካ በዓለም አቀፍ ደረጃ ያላትን ትብብር አጠናክራ ለመቀጠል ቁርጠኛ መሆኗን ፕሬዚዳንት ጆ ባይደን መግለጻቸው ነው። ቢቢሲ ይዞት በወጣው መረጃም የአሜሪካው አዲሱ ተመራጭ ፕሬዚዳንት ጆ ባይደን አገራቸው በዓለም አቀፍ ደረጃ ያላትን ትብብር አጠናክራ ለመቀጠል ብሎም የዲሞክራሲ መርሆች እንዲከበሩ ለማድረግ ቁርጠኛ መሆኗን የውጭ ጉዳይ ፖሊሲዎችን አስመልክቶም ሐሙስ ዕለት አመሻሽ ባደረጉት የመጀመሪያ መግለጫ ላይም አስታውቋል። እንዲሁም ኤርትራ የግብጽ ዜግነት ያላቸውን አሳ አጥማጆች ማሰሯን ነው። የታሳሪ ቤተሰቦችና ጓደኞቻቸው እንደተናገሩት አሳ አጥማጆቹ ለወራት ያህል በአካባቢ በአሳ ማጥመድ ስራ ላይ ቆይተው የነበረ ሲሆን የኤርትራ የጸጥታ አባላት በድንገት ተገኝተው ሰዎቹን አፋፍሰው ወደ እስር ቤት መውሰዳቸውን የኤርትራን ፕሬስ በዋቢነት ተጠቅመን ወደ እናንተ አድርሰናል። የሁለቱን መረጃዎች ዝርዝር ዘመድኩን ብሩ አሰናድቷቸዋል። የአሜሪካው ፕሬዝዳንት ጆ ባይደን በየመን እየተካሄደ ለሚገኘው ጦርነት ድጋፋቸውን እንዳቋረጡ ተናገሩ። የአሜሪካው ፕሬዝዳንት ጆ ባይደን በየመን እየተካሄደ ለሚገኘው ጦርነት የአሜሪካ
የአሜሪካ መንግስት ድጋፍ ማቋረጡን አስታውቋል። በየመን ለስድስት ዓመታት በዘለቀው ጦርነት ከ110,000 በላይ ሰዎች ለህልፈት ተዳርገዋል። ባይደንም በየመን የሚካሄደው ጦርነት መቆም አለበት ሲሉ አጽንኦት ሰጥተው ተናግረዋል። አዲሱ ፕሬዝዳንት ይህንን ያሉት ወደ ስልጣን ከመጡ በኋላ በውጭ ጉዳይ ፖሊሲ ዙሪያ ባደረጉት የመጀመሪያው ንግግራቸው ነው ተብሏል። በየመን የሚካሄደው ጦርነት በሳውዲ አረቢያ የሚመራው ጥምረት ከባይደን በፊት አሜሪካን ባስተዳደሩ ሁለት ፕሬዝዳንቶች ድጋፍ ይቸረው እንደነበር ይታወሳል። በአሁኑ ወቅት በሚሊዮን የሚቆጠሩ የመናውያን ለረሃብ መጋለጣቸውን ዓለም አቀፍ መረጃዎች እየጠቆሙ ይገኛሉ። ፕሬዝዳንቱ ባደረጉት የውጭ ፖሊሲ ንግግር ከየመን በተጨማሪ በስደተኞች ጉዳይ ላይም ትኩረት አድርገው ተናግረዋል። በዚህም ሀገራቸው የዶናልድ ትራምፕን ፖሊሲ በመቀልበስ በርካታ ስደተኞችን እንደምትቀበል ገልጸዋል። እንዲሁም ከሁለተኛው የዓለም ጦርነት ጀምሮ በጀርመን የሰፈረው የአሜሪካ ጦር እንደሚያስወጡም አስታውቀዋል። በተጨማሪም የማይናማር ጦር የሀገሪቱን መሪ አንሳንሱቺን እንዲለቅና ዲሞክራሲን እንዲያሰፍን ጥሪ አቅርበዋል። አሜሪካ ከዚህም ሌላ በዓለም አቀፍ ደረጃ ያላትን ትብብር አጠናክራ ለመቀጠል ቁርጠኛ መሆኗን ጆ ባይደን ገልጸዋል። አዲሱ ፕሬዝዳንት ባይደን አገራቸው በዓለም አቀፍ ደረጃ ያላትን ትብብር አጠናክራ ለመቀጠል ብሎም የዲሞክራሲ መርሆች እንዲከበሩ ለማድረግ ቁርጠኛ መሆኗን የውጭ ጉዳይ ፖሊሲያቸውን አስመልክቶ ሐሙስ አመሻሽ ባደረጉት የመጀመሪያ መግለጫቸው ላይ አስታውቋል ጆ ባይደን። በተያያዘ ዜና በየመን የአልቃይዳ መሪ በቁጥጥር ስር ውሏል ተባለ። የተባበሩት መንግስታት ድርጅት በየመን የአልቃይዳ መሪ በቁጥጥር ስር መዋሉን አስታውቋል። የድርጅቱ የክትትል ቡድን ትናንት ሐሙስ ለጸጥታው ምክር ቤት ባቀረበው ሪፖርት ካሊድ ባታሪፍ በቁጥጥር ስር ከዋለ መቆየቱን ጠቁመዋል። እንደ አረብ ኒውስ ዘገባ ባታሪፍ ከዓመታት በፊት ነበር በየመን ያለውን የአልቃይዳ ቡድንን እንዲመራ የተመረጠው። ምክትሉ ሳዒድ አቲፍ አልአውቃሊ አልባህራህ ግዛት ውስጥ በምትገኘው ጋይዳ ከተማ ተካሂዶ በነበረው ዘመቻ መገደሉን ሪፖርቱ አመልክቷል። እንደ አውሮፓውያን አቆጣጠር በ1980ዎቹ መጨረሻ አካባቢ በኦሳማ ቢንላደንና አጋሮቹ መመስረቱ የሚነገርለት አልቃይዳ የጸጥታው ምክር ቤትን ጨምሮ በአሜሪካና በሌሎች ሀገራት በሽብርተኝነት መፈረጁ የሚታወስ ሲሆን ቢንላደን አሜሪካ በባራክ ኦባማ የስልጣን ዘመን ባካሄደችው ዘመቻ በፓኪስታን አቶ ባታድ መገደሉ አይዘነጋም። ኤርትራ የግብጽ ዜግነት ያላቸውን አሳጥማጆችን አሰረች። የታሳሪ ቤተሰቦችና ጓደኞች እንደተናገሩት አሳጥማጆቹ ለወራት ያህል በአካባቢው በአሳ ማጥመድ ስራ ላይ ቆይተው ነበር። ይሁንና የኤርትራ የጸጥታ አባላት በድንገት ተገኝተው ሰዎቹን አፋፍሰው ወደ እስር ቤት ወስደዋቸዋል ብለዋል። ጉዳዩን ለመረዳት በሚል የግብጽ የውጭ ጉዳይ ሚኒስትር ሳሜ ሻኩሪ ወደ ኤርትራ ስልክ መጥተው ከአስመራቻቸው ኦስማን ሳላህ ጋር ተነጋግረዋል። በሁለቱ ባለስልጣናት ውይይት ወቅት የአሳጥማጆቹ ጉዳይ ሰፊ ሰዓት የወሰደ ሲሆን ግብፃውያኑ እንዲለቀቁ ሽኩሪ አጽንኦት ሰጥተው ጠይቀዋል። ታሳሪዎቹ ያሉበት ሁኔታ መንግስት ትኩረት ሰጥቶ እንዲከታተልና አስፈላጊውን የደህንነትና ሌሎች ፍላጎታቸው እንዲሟላላቸው ግብጽ ጠይቃለች። የግብጽ የውጭ ጉዳይ ሚኒስቴር ቃል አቀባይ አህመድ ሐፊዝ እንደተናገሩት ሳሜ ሽኩሪ አስመራ የሚገኘው የግብጽ ኤምባሲ የዜጎቹን ጉዳይ እግር በእግር እንዲከታተል አዘዋል። ሽኩሪ ይህንን ያደረጉት የሁለቱ ሀገራት ዲፕሎማሲያዊ ግንኙነት በዚህ ምክንያት ይበልጥ እንዳይካረር በመሻት ነው ሲሉ ቃል አቀባዩ አህመድ ተናግረዋል። የሁለቱ ሀገራት ግንኙነት በተለይም ግብጽ በኢትዮጵያ የጸጥታ ሁኔታና የውስጥ ጉዳይ ጣልቃ ገብታለች በሚል በኤርትራ በሚቀርብባት ክስ ምክንያት ሀገራቱ በጥርጣሬ መታየት ጀምረዋል። ግብጻውያኑ በኤርትራ የውሃ ሰፈር መንቀሳቀስና በአሳ ማጥመድ ስራ ላይ ከተሰማሩ ዘለግ ያለ ጊዜ ቢወስዱም አሁን ግን ኤርትራ ክልከላ ጀምራለች። በቀጣይም በተመሳሳይ ጉዳዮች ላይ ምንም አይነት ምህረት የለኝም ብላለች አስመራ። የሀገሯን ባህር ኃይልም ለዚሁ ጉዳይ በተጠንቀቅ እንዲቆም አዛለች። ኤርትራን ፕሬስ እንደዘገበው። የተከበራችሁ የሰላም ቲቪ አድማጭ ተመልካቾች ሳምንቱን በሰላም የተከታተላችሁትን ይመስል ነበር። በቴክኒኮ ምንታሱኖት ጌታውን መረጃዎችን ወደ እናንተ በማድረስ ሐሺም አብደላና ዘመድኩን ብሩ አብረናችሁ ቆየን። ሳምንት እስክንገናኝ ሳምንቱ የሰላም እንዲሆን ተመኘን። ሰላም። ሰላም ቲቪን ያገኛሉ። ሰላም ቲቪ ሰኞን በቤት ለምቦሳ የታሪክ ዝግጅታችን የሳምንቱን የመጀመሪያ ቀን የሚከፍተው ዝግጅታችን ከዕለታዊ የአማርኛና የኦሮምኛ ዜና መረጃዎች ጋር የ120 ደቂቃ ቆይታን ከእናንተ ጋር ያደርጋል። የቤት ለምቦሳ ዝግጅታችን በጋዜጠኛ ዩሱፍ ጌታቸው አማካኝነት ይደርሳችኋል። ሰላም ቲቪ በኢትዮ ሳት በሁለተኛው ቀን ማክሰኞ ሲቀጥል ፖለቲካችን የተሰኘውና በአዲሱ ፎርማት የተቃኘው ዝግጅት በሀገራችን ፖለቲካ ውስጥ የሚሳተፉ የፖለቲካ ድርጅቶችና ፖለቲከኞች ሀሳባቸውን ያቀርቡበታል። ጋዜጠኛ ዳርሰማ ሶሪ የፖለቲካውን ትኩሳትና እርጋታ ይዞላችሁ ይቀርባል። ሰላም ቲቪ
ሰላም ቲቪ። ተነስተልን እንግዲህ ተመለሰን መተናል። ቆይታችን አሁን ደግሞ ወደ አዋሽን ተከትሎ ስለተፈጠረው ዘርፈ ብዙ ጉዳቶች በተለይ ጎርፉን በተመለከተ ደግሞ መናየበት ፕሮግራም ነው። እስኪ ደግሞ አሁን ወደ አዋሽ ወንዝ እንግዲህ እንደምታወቀው አቅጣጫውን ያስቀየረ ከፍተኛ የሆነ የውሃ ግፊት በፈጠረው ችግር የአፋር ህዝብ ለከፍተኛ ጉዳት ተዳርጓል። ጉዳቱም ለመግለጽ በሚያስቸግር መልኩ ኦልሞስት ሁሉም ቦታ በሚባል ደረጃ ጎርፉ አጥለቅልቆታል። አንደኛ ጎርፉ ነው፣ ሁለተኛ ከፍተኛ የሆነ ዝናብ በመዝነቡ ከጎርፉም ወይም ደግሞ ከአዋሽ ወንዝ መራቅ ያሉ አካባቢዎችም በኃይለኛው ዝናብ ተጠቂ ሆነዋል። የአፋር ህዝብ እንግዲህ በጎርፉ ሀብት ንብረቱን እንደገና ቤቱንም አጥቷልና ኦልሞስት ትልቅ ችግር ላይ ነው ያለውና እስኪ በቅርበት እንዳየኸው የአዋሽ ወንዝ የፈጠረውን ችግርና እሱም በራሱ ታሪካዊ ዳራ አለው። የዛሬ የተፈጠረ ችግር አለ የአዋሽና እስኪ አዋሽ ወንዝን ተከትሎ የተፈጠሩ ችግሮችን የአሁኑና የባለፈውን ለምን ይሄ ነገር አልተቀየረም? ለምንድን ነው እስካሁን ድረስ መቀጠል የቻለው? በዚህ በአዲሱ ለውጥ ባመጣው መንግስትም አዲስ ነገር አልተፈጠረም? ብዙ ነገር ሲነገር ነበር፣ ግን ተነግሮ ሳያበቃ ነው ጎርፉ መጥቶ ጥልቅልቅ አድርጎት ያንን ማህበረሰብ ለጉዳት የዳረገውና የአዋሽን ወንዝ ተከትሎ የመጣውን ይሄ ጎርፍ ችግሩን እስኪ እንዴት ነው የምታየው? እስኪ በአንተ እይታ አዋሽ ወንዝ በአንድ በኩል ኒዕማ ይዞ ያለ ወንዝ ነው። በአፋር 11 ወረዳዎች ነው አቋርጦ መሄደው። በዛ በአዋሽ ወንዝ ዳር ያለ መሰረት አድርጎ የተመሰረቱ ወረዳዎች እና አካባቢዎች በልማት ይታወቃሉ። በእርሻ በተለይ በግብርና በጣም የሚታወቅ አካባቢዎች አሉ። ግን አዋሽ ወንዝ እንደዛ ከመሆኑ ጋር ደግሞ ብዙ ችግር ሲያስከትል ነበር። አሁን የመጀመሪያው አይደለም፣ የመጨረሻው ደግሞ ይሆናል የሚል ግምትም የለኝም። ይደጋገማል፣ ግን ከጊዜ ጊዜ ይለያያል። የአሁኑ ደግሞ ለየት ባለ መልክ ከፍተኛ ጉዳት እንዲያደርስ ያደረገው የተሰሩ ግድቦች አሉ። በአፋር ክልል ላይ ከሰም ቀባና የሚባል በዞን ሶስት አካባቢ የተሰራ አንድ ተንዳሆ የሱካር ፕሮጀክት የሚጠቀምበት ግድብ ነው እና ያ ግድብ ጉዳት ደርሶበታል የሚል ጭምጭምተም አለ። ምን ያክልነት ነው መሆኑም ባላቅም፣ ያንን ደግሞ ጉዳት ለመቀነስ ብሎ የለቀቁት ውሃ ነው እዛ አካባቢ ላሉ ማህበረሰብ ትልቅ ችግር የሆነው። በመቀጠል ደግሞ ሎጊ አካባቢ ተንዳሆ ፕሮጀክት የገነባው ትልቅ ግድብ አለ። አሁን ያ ግድብ ሲመሰረት ለመንግስት እርሻ ነበር ለሶካር ፕሮጀክት ተብሎ እንጂ ለአፋር ማህበረሰብ ይጠቅማል ተብሎ አይደለም የተሰራው። ሲሰራ ማህበረሰብ ብዙ ተቃውሞ አቅርቧል፣ ግን የሚሰማቸው አጥተዋል። አሁን ያ ግድብ ውሃ ሙሌት ሲበዛበት ለመስተንፈስ ብሎ የለቀቁት ውሃ ነው። አሁን አይሳይታ፣ ዱብቲ፣ አፈንቦ ሚል አካባቢ ላሉ ማህበረሰቦች ጉዳት የሆነው እነሱ ግን ይህንን ችግር ይቀርፋን ነበር የተባለው። ከዚህ በፊት የነበረውን ጎርፍ ከዚህ በኋላ አይከሰትም ተብሎ ነበር ይህም ፕሮጀክት መጀመሪያ እንትን ሲሉት፣ ግን አሁን የምናየው በተቃራኒ ነው። አሁን ደግሞ ትልቁ ስጋት ደግሞ አሁን ካለው ጉዳት በላይ ጉዳት እንዳያደርስ ስጋት የሆነው ሎጊያ ላይ ያለው ግድብ ጥንቃቄ ካልተደረገለት ይፈርሳል ሁሉ የሚል ግምት አለ። ግድቡ ራሱ ግድቡ ፈረሰ ማለት በቃ አፋር ማህበረሰብ በሙሉ ያልቃል ማለት ነው። በቀላል ፎርሙላ አይሰይታ፣ ዱብቲ፣ አፈንቦ፣ ሰመራ፣ ሎጊያ የሚባል አካባቢ የሚኖር ማህበረሰብ በሙሉ የሉም ማለት ይቻላል። እስካሁን ግን ጥንቃቄ የተደረገለት አይደለም። እንደኔ ከዛ ፊት ደግሞ ቅድም ባነሳነው ታሪክ ላይ ሱልጣን አሊ ሚራህ ዘመን አዋሽ የራሱ ሚኒስትር ነበረው። በአፋር ማህበረሰብ ውስጥ በሪ መላክ ይባላል እና በቃ ይህንን እርሻና እርሻ ነክ ብቻ የሚከታተል ተቋም ነበር፣ በባህላዊ እሴት ቢሆንም። እነዚያስ ይህንን አዋሽ ለሰው ጉዳት እንዳይሆን የሚሰጠው ጥቅም እንዳይቀንስ ተብሎ በየዓመት ጥገና ይደረግለት ነበር። በሰው ጉልበት ባጀት በነበረበት ሰዓት አካባቢው አንድ ዛፍ እንዳይበቅል ያደርጉ ነበር። ሱልጣን አሊ ሚራህ አላህ ይማራቸው ራሳቸው ሄዶ ነበር ይህን ስራ የሚከታተሉት። አሁን ደግሞ ትልቁ የአዋሽ ችግር ደላል ሞልቶታል።
ከላይ እንጂ የሚታየው ጥልቀት የለውም። ይህንን ደግሞ ደለል የውሃ ፍሰት እንቀንሳለን ብሎ የሚከመርበት አፈር ደግሞ የራሱ ተጽዕኖ እያሳደረ በህዝብ ላይ ውሃ እንደ ልብ ገበሬው ማውጣት አይችልም፣ በትላልቅ ሞተር ፓምፕ ካልሆነ በስተቀር። በፊት እኮ አዋሽ ወንዝ እንዲሁ ጠልፈው የምትጠቀምበት ወንዝ ነው። አሁን ግን በቃ ተከምሮ ተራራ ሆኖ ውሃው ያለው ታች ነው። እንስሳት ሁሉ ውሃ መጠጣት አይችልም። ያለው ችግር እንዳለ አዋሽ ከላይ እስከ ታች አፋምቦ ድረስ ያለውን የአዋሽ ወንዝ ተከትሎ ይህ ብሮሶቢስ የሚባለው ወይም ደግሞ አካባቢ ማህበረሰብ ወያኔ ዛፍ የሚሉትን ዛፍ ወሮት እንኳን እንስሳት ሰው እንኳን መጠቀም አይችልበት ደረጃ ላይ ደርሷል። ይሄ አይታርም። ያኔ አንድ ዛፍ እንዳይበቅልበት ነበር የሚባለው። ለሰውም ለእንስሳም ከተምር ዛፍ በባህላዊ ድልድይ ይሰራ ነበር። በነ ሱልጣን አልሚራህ ዘመን በቃ ህዝብ ያልፍበት የሚሸጋገርበት የራሱ ድልድይ፣ በራሳቸው አቅም በአካባቢ ማቴሪያል ብዙ ወጪ የማይጠይቅ ለህዝብም ለእንስሳትም እንደዚህ አይነት ስራ ይሰራ ነበር። ግን በዛ በአሁኑ በሀያ ምናምን ዓመት ውስጥ ግን 30 ዓመት ውስጥ እንደዛ አይነት ነገር የለም። ሱልጣን አልሚራ ሁሌ መንግስት ጋር የሚከራከረው በዚህ ወንዝ ዙሪያ ነበር። ይሄ ወንዝ ጠፋ ማለት አፋር ህዝብ ይጠፋል፣ አረባካቸው ርዱን ስል ምንም የሚሰማቸው አልነበርም። ከፌዴራልም እስከ ክልል መንግስት ያሉ ሰዎች ማለት ነው። ወንዙ ችግሩ አንደኛው ይሄ ነው። ደላል ነው፣ ሞልቶታል ማለት ይቻላል። ድሮ እኮ አዋሽ ወንዝ ትልቀት ነበረው። አሁን እኮ ትልቀት ቆመህበት ብዙ ትልቀት የለውም፣ አፈር ሞልቶታል። ያንን አፈር መቆፈር ሲገባቸው ያንን ሳይቆፍሩ ዝም ብሎ ዳርና ዳር አፈር መፍሰስ ሆነ። ችግሩ ዘጋ ነው ያለው። አሁን ይሄ እንግዲህ የአፋር ማህበረሰብ ዛሬ ሳይሆን በአጼዎቹም ዘመን በጣም በተንኮል ብዙ ሴራ ሲሰራበት ተንኮል ሲሸረብበት የነበረ ማህበረሰብ ነው። ምናልባት በደርግ ጊዜ በጣም የከፋ ነው። ከዛ በኋላ ደግሞ በነጻነት ትግል ራሱ አፋር ባመጣው የነጻነት ትግል የተጎናጸፈውን ነጻነት በአግባቡ እንዳይጠቀም በወቅቱ የነበረው የፌዴራል መንግስት ትልቅ ደባ ሲያደርግበት ነበረ። እንግዲህ የሱልጣን ሀምፍሬ አልሚራህም ትግል የነበረው በዛ ሁኔታ ነበር። ለስደት የዳረጋቸውም ከዛ በከፍተኛ የእርቅ እንግዲህ እንደመጡ ወደ ሀገራቸው እንደተመለሱ ይታወቃል። ተመልሰው መስማማት ስላልቻሉ ተመልሰውም ወደ ስደት የተደረጉበት ምክንያት ይሄ እንደሆነ ይነገራል። እና ቅድም ስታነሳው ነበር ይሄ ፖስፒረስ ወይም ደግሞ በማህበረሰቡ አጠራር ወያኔ ተብሎ የሚጠራው አረም እንግዲህ የተተከለው በደርግ ጊዜ እንደሆነ ይታመናል። በወቅቱ መፍትሄ ብለው በረሃን ለመከላከል ከመሞከር ይልቅ መጥፎ አረም አምጥተው ለማህበረሰቡ ተከሉበትና ያኛው አንደኛ እንስሳ እንኳንስ ማህበረሰቡ ሊጠቀምበት ይቅርና እንስሶች እንኳን ግመል፣ ፍየሉ እንኳን የማይጠቀምበትን በጣም መጥፎ ነገር አምጥተውበት ምናልባት አሁን እርግጠኛ አይደለሁም ግን ወደ 1 ሚሊዮን ሄክታር አካባቢ የሚያህልን መሬት በዚህ አረም እንደተከበበ ይታወቃልና ለአፋርም አንደኛው ጠንቅ ይሄ ነው። አሁንም መፍትሄ ይህንን በሰፊው ታየዋለህ። በተመሳሳይ መልኩ አዋሽ ላይም ያለውን ነገር እናስተካክላለን ተብሎ እንደ መፍትሄ የቀረቡት ነገር አሁንም ለማህበረሰቡ ጠንቅ ነው የሆነውና ምንድን ነው እዚህ ነገር ያለው? እስኪ በመጀመሪያ ደረጃ ይሄ ፖስፒረስ ወያኔ የሚባለው ከና መጣጡ ታሪኩን የበለጠ ታውቀዋለህ። አሁንም የአዋሽንም አስተካክለህ ትሄዳለህ እና እስኪ ከፖስፒረስ ወይም ይህን ማህበረሰቡ ወያኔ የሚለው አረም እንዴት አፋር ምድር ውስጥ መጣ? እንግዲህ ብሮሶቢስ በሳይንስ አጠራር ብሮሶቢስ ይባላል። በአፋር ማህበረሰብ ደግሞ ወያኔ ዛፍ ብሎ ነው የሚጠራው እና ይህንን ዛፍ በሰባዎቹ መጨረሻ አካባቢ እንደመጣ ነው የሚነገረው። በደርግ ጊዜ ማለት ነው። በደርግ ጊዜ እና ያንን ስታሰብ በኢትዮጵያ ግብርና ሚኒስቴር እና በአሚ በራ ባለው እርሻ ምርምር መካከል ይህን በረሃነት ለምን አንከላከልም በሚል ከእንግሊዝ አንድ ካምፓኒ ጋር ይነጋገራሉ። ምርምር ተቋም ጋር ብሮሶቢስ ሁለት አይነት ነው ይላሉ። ምሁራን እንደሚተነትኑት ከሆነ አንደኛው ለሰውም ለእንስሳትም ምግብነትም ጥቅም አለው፣ ሾህ የሌለው ማለት ነው። ይሄኛው ግን አሁን በአፈር ላይ የተተከለው ግን ሾሃማ ለሰውም ለእንስሳትም ጠንቅ የሆነ አረም ነው። ያንን የተደረገው በስህተትም ሊሆን ይችላል፣ በተንኮልም ሊሆን ይችላል፣ አላቅም። ግን መጥቷል። አሜባራ ነው መጀመሪያ የተተከለው። እነሱ ለሙከራ ጣቢያ ብሎ
በእንትን ባሰፈሩት ላይ ከቁጥጥራቸው በላይ እየሆነ አሁንም አጠቃላይ አፋር ክልል ውሃ ያለበት ወንዝ ያለበት በሙሉ ወሮታል። ያንን ይህንን አረም ከአንድ ሚሊዮን ሄክታር በላይ ለእርሻ የሚውል መሬት በሱ ተሸፍኗል። የህዝብ ጌጦች የነበረበት መሬት በሙሉ ወሮታል እና አሁን ከክልልም መንግስት አቅም በላይ ሆኗል። መንግስት ክልል መንግስት ምንም ሊሰራ አልችልም። ህብረተሰቡ በራሱ እንኳን ሊከላከለው ቢል ዛሬ ቆርጠው ተመንጥሮ ነገ በመንግስት ደግሞ እንደገና ለምልሞ ታገኘዋለህ። እሱ ደግሞ የበቀለበት ቦታ ላይ ሳር አይበቅልም። ክፉነቱ ያንን መሬት መልሽ ለእርሻ ይጠቀምበታለሁ ብትልም ያን ያክል ምርት አይሰጥም። እና በቃ አጠቃላይ አፋር ክልል በሱ ተውጦ ለማለት ይቻላል። ከአዋሽ ላይ ጀምረ አዋሽ፣ ገዋኒ፣ አምህበራ፣ ገላዕሉ፣ አይሰዒታ፣ ሚሌ፣ አፈንቦ እነዚህ በሙሉ አዋሽ ዳር ያሉ ወረዳዎች ናቸው። እነሱ በሙሉ ተወረዋል። በዚህ አረም ማለት በዚህ አረም እና ማህበረሰቡ በቃ ምንም መንገዱ እንኳን የለም እንስሳት የሚያልፍበት አይደለም። እንደውም የእንስሳት ሳይሆን ለምሳሌ እኔ አሁን በስራ ጉዳይ አፋር ሄጄ ነበርና ሁለት ቻሌንጆች ገጥመው ነበር። አንደኛ ጥሩ መንገድ የለም እዛ አካባቢ ላይ የመንገድ ችግር አለ። በአሸዋ የተሞላ በአቧራ የተሞላ ነው። ያ በራሱ እጅግ ምናልባት አንድ ኢንትረስቲንግ የሆነ ገጠመኝም አለን። ከዚህ ባሻገር ግን መኪናችንን እሾክ ወቅቶት በጨለማ ላይ በጣም ብዙ መስዋዕትነት አስከፍሎ ነበር። ምክንያቱም በረሃ ላይ ነው፣ እንስሶች አሉ፣ አውሬዎች ያሉበት አካባቢ ነው። ይህንን የፈጠረው ይሄ አረም ያመጣ እሾክ ነው። እንኳንስ አይደለም ለማህበረሰቡ፣ ቱሪስቶችም ሌሎችም የፖለቲካ አካላቶች በዛ አካባቢ እናልፋለን ካሉ እያጠቃቸው ያለው ይሄ ነገር ነው። እና ያኔም አልተስተካከለም፣ ችግሩ አልተቀረፈም፣ ዛሬም አልተቀረፈም። እንደገና የአፋር ህዝብ ይሄ ችግር እያለበት የአፋር ማነው የአዋሽ ወንዝ ደግሞ ሌላ ለማህበረሰቡ ጠንቅ እየሆነ ነው ያለው። እና ምንድን ነው ግን ከዚህ ጀርባ ያለው? ለምንድን ነው እስከ ዛሬ ድረስ ሊስተካከል ያልቻለው? እንግዲህ እንደነገርከን ከአንድ ሚሊየን ሄክታር በላይ መሬቶችን ወሮ ይዘዋል። እሱ በበቀለበት ቦታ ላይ እንኳንስ ሌላ የሚበላ የሚጠጣ ነገር ይቅርና ኖርማሊ ሌላ አካባቢ የሚበቅል ሳርም አይበቅልም። ይሄንን በሙሉ ውሃውን ራሱ የአዋሽን እየወሰደ ያለው ይሄ አረም ነው። ይሄ አረም ደግሞ ለማህበረሰቡ ጠንቅ እየሆነ ነው ያለውና ለምንድን ነው መቀረፍ ያልቻለው? ትላንትም በደርግ ጊዜ፣ ዛሬም በወያኔ ጊዜ ስልህ የ27ቱ አመራር ጊዜ፣ በአሁኑ ይቀየራል ሲባል ደግሞ እንደገና ተስፋፍቶ በዚህ ላይ ደግሞ አዋሽ በከፋ መልኩ ምርቶበታል። ምንድን ነው ከዚህ ጀርባ ያለው? እንግዲህ ይመስለኛል፣ እርግጠኛ ባልሆንም፣ አፋር ማህበረሰብ ይህን ያክል ሰፊ ለመሬት ይዞ ማየት ማይፈልግ አካላት እንዳለ ይሰማኛል በውስጤ። ደርግ ስርዓትም ቢሆን እንኳን ለአፋር ህዝብ፣ ለመላው ኢትዮጵያ ህዝብ የነበረውን አመለካከት ይታወቃል። ሁሉም መሬት ለመንግስት እንዲውል ብዙ ጥረቶች ነበሩ። አፋር ህዝብ ደግሞ በተፈጥሮ የራሱን መሬት የራሱን ንብረት አሳልፎ ማይሰጥ ማህበረሰብ ነው። ይሞታል እንጂ አሳልፎ ንብረቱን አይሰጥም። እና አሁን ይህንን ማህበረሰብ ቀስ ብለን እንዴት እናፈናቅለው የሚል ስትራቴጂ ይመስለኛል። ደርግ ጊዜ ብዙም ባላቅም፣ በመቀጠል ደግሞ 27 ዓመት ኢህአዴግ ወያኔ ከገባ በኋላ ብዙም የተቀየረ ነገር የለም። የተለያዩ ጥናቶችን ለማየት ሞክሬ ነበር። በሆነ ታይም እሱን የሚያጠፋ ኬሚካል ከእንግሊዝ እናመጣለን ብሎ ነበር የሚያጠፋ። እሱን ደግሞ የራሱ ሳይድ ኢፌክት አለው ተብሎ ደግሞ ተፈራ። አሁን እኛ እሱ እናጠፋለን ብለን ይህን ኬሚካል በመሬት ላይ ብናፈስ ሌላ ደግሞ ችግር ልክ እንደ ብሮሶ ቢሱ ሌላ ተጨማሪ ተጓዳኝ ችግር ይዞ ይመጣል ብሎ ዝም ያሉበት ሁኔታ እንዳለ አይቻለሁ። እና ግን አጠቃላይ ስናየው በቃ ማህበረሰቡ ይህን መሬት እንዳይጠቀም ይፈልጋል። እስኪ ይህንን አሳከ ለምሳሌ በሰፊው እዛ አካባቢ ላይ ይሰራል ተብሎ ከታሰቡት ፕሮጀክቶች ውስጥ በዋናነት የስኳር ፕሮጀክት እንደሆነ ይታመናል። ከፍተኛ የሆነ የሸንኮራ አገዳ ማሳም እንደነበረ እናውቃለን። ይህንንም ደግሞ
ለማስፋፋትና የተሻለ ነገር ለማድረግ ከፍተኛ የመስኖም ፕሮጀክቶች ተዘርግተው ነበረ። ይህንን ህብረተሰቡ ተቀብሎት ነበር፣ ግን ማህበረሰቡን የጠቀመ ሆኖ ሳያገኙ ቀርቶ ማህበረሰቡ ተቃውሞም አምጥቶ ነበረ። ምናልባት እዚህ የሚለኝ ከሆነ ሰውየውን መጥቀስ አያስፈልግም፣ በሳቸው የተመራ ጦር መጥቶ የአፋርን ህዝብ በጦር ሁሉ እንደመቱት ይታመናል። እና እስኪ ከስኳር ፕሮጀክቱ ጋር በተገናኘ እንግዲህ ፕሮጀክቱ አፋር ክልል ውስጥ ነው ያለው። በጣም ከፍተኛ የሆነ ፕሮጀክት ነው፣ ከፍተኛ የሆነ የገቢ ምንጭ እንደሆነ ነው የሚታመነው። እና ህዝቡ ለምን ነበር የተቃወሙ? ለምንድነስ ነበር የዛን ጊዜ ጦር የተሰበቀበት? ስኳር ፕሮጀክት መጀመሪያ ሲታለም በአፋር ገበሬ አቅም ሊለማ የማይችል በጣም ሰፋፊ መሬቶች አሉ በአፋር ላይ። ያንን ቦታ እንዲጠና ነበር አንድ ቡድን የተላከው ከግብርና ሚኒስትርና ከተለያዩ ሚኒስትሮች የተዋቀሩ ግብረ ኃይል። ያ ቦታ አይተህ ከሆነ ከሰመራ ወደ አይሳይታ ስንሄድ በስተግራ እስከ ዲሸቶ የሚባል ከተማ ወይም ደግሞ ሳርዶ የሚባል ቀበሌ ድረስ ሰፊ መሬት አለ፣ ምንም አይለማበት። አንዳንድ ዝናብ ስጥል የእንስሳት ግጦሽ የሚጠቀሙበት፣ ሌላ በማህበረሰብ አቅም ማይለማ መሬት ነው። ይህንን መሬት እናልማላችሁ ነበር ያለው ያ ቡድን መጀመሪያ ላይ። እንደ ይህ ከለማችሁማ ጥሩ ነው አሉ። ምክንያቱም ቅድም እንዳነሳው አሸዋማ ነው፣ ልክ ንፋስ ሲመጣ ትልቅ አውሎ ንፋስ ሆኖ አደጋ የሚፈጥር አፈር ነው እና መንግስት ይህንን ካለመልንም እሰየው አሉ የሀገር ሽማግሌዎች። በዛ ነው የተስማሙት። ያ ቡድን መጥቶ ጥናት ካደረገ በኋላ አሁን ስም መጥቀስ ባያስፈልግም አንድ ፌዴራል ላይ ያነበር አንድ አፋር ሚኒስትር አብሯቸው ነበር ከነዛ ከቡድን ጋር። እነዛ ቡድኖች ይህንን መሬት መንግስትን ብዙ ኮስት ያደርጋል፣ ስለዚህ ይህ መሬት አይሆንም አሉ። ይሄ ሲባል ወንዝ ዳር ያለው ውሃ መሬት እንውሰድ አሉ። ህብረተሰብ የምጠቀምበት መሬት። ያንን ሚኒስትር ደግሞ አልተቃወማቸውም በጊዜው። እሺ ተባለ። ለዛ አካባቢ ላሉ ማህበረሰቦች ካሳን ከፍላቸዋለን አሉ። ከመሬት ተነስቶ ካሳ እንዲከፈላቸው። እንዴት ለእኛ ያላችሁት እኮ እዛው ገርጃ ለሚባለው ሜዳ ነበር እንዲታለሙ ከሽማግሌዎች ጋር የተናገራችሁት፣ አሁን ደግሞ እኛ የምንኖርበት እኛ የምናርስበት እንዴት? አይ የመንግስት ነው የመንግስት ነው። ወደ ኃይል ገቡ። በዛን ሰዓት የተወሰነ ጎሳ መሪዎቹን በጥቅም አዳለው። አጠቃላይ የጎሳ መሬት ገንዘብ ለጎሳ መሪ ተብዬ ተሰጠው። የህዝብን ሀብት ለአንድ ግለሰብ። ያ ግለሰብ እንግዲህ በርሳ ቤላ ቤት የተለያዩ መኪና ገዝቶ ተንደላቀ ከነ ቤተሰቡ። ግን እሱም ያስተዳደራቸው በስሩ ያሉ ጎሳ አባሎች ግን በረሃብ እየሞቱ ነው ያሉት። ያ ትልቁ ምሳሌ ዱብቲ ከተማ ዱብቲ ወረዳ ላይ የተከሰተው ነገር ነው። ይሄ የሴታዎች አሁንም አንቀበልም አሉ። የሴታ ሰዎች አንቀበልም አሉ። ሱልጣን ሐንፈረም አትቀበለው አላቸው። መሞት ካለባችሁ ሞቱ እንጂ በመሬታቸው ላይ ጭራሽ ለስኳር ቦታ ትስጡ አላቸው። ዱብቲ ተሰጠ። በጣም ያሳዝናል ደግሞ ያንን ለም መሬት በሄክታር 2500 ነው የከፈላቸው የአመት ገቢ ተብሎ የምርት ካሳ በሚል ሰበብ ማለት ነው። እና በቃ ኃይለኛ ሙስና ተሰራበት። አጋጣሚ 2002 ላይ ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ ያለበት አንድ ስብሰባ ላይ ተካፈየ ነበር። እድል ሆኖ ይህንን ጥያቄ አንስቼ ነበር። ይህንን ሳነሳ የአፋር ሕዝብ በእርግጥ እንዳልከው ብዙም አልተጎዳም፣ ትንሽ ጉዳት ስላለው ያ ጉዳት ለመቀነስ ብለን ሰፋፊ እርሻ ውስጥ አልገባንም አለ። ለአፋር ማህበረሰብ በእንስሳት ልማት እንዳያጠፋ ብለን ዘበኛ አድርገን ቀጠር ነው አለው። በዛ ፕሮጀክት ላይ ጠቅላይ ሚኒስትር መለስ እንደዛ ሚለኝ የአፋርን ህዝብ በራሱ መሬት ላይ የመንግስት ፕሮጀክትን ጠባቂ ዘበኛ አደረገ። ዘበኛ አድርገን 1500 እየከፈል ነው ያስተዳድራል አለኝ። ስራ ፈጠርንለት ነው እንግዲህ። አዎ። እና ስትራቴጂም በዚህ ልክ ነበር። የአላህ ነገር ሆነና ዱብቲ ላይ ሞክሩ፣ ያ የተራበው ህዝብ የት ይሄድ?
እንሰቶቻችን እት ይውሰዱ። ለዛ ፕሮጀክት የተቆፈረው ቦይና የውሃ መንገዶች እንኳን እንስሳት ሰው ማይጠገበት ከዚህ ሌላ ቦታ ለመሻገር ስንት ኪሎ ሜትር ነው መጓዝ ያለበት እንስሳት ይዘ ግፍን የተሰራው ለመስኖና እንስሳቶቻቸው ለማጠጣት ማለት ለማጠጣት ለቤት ለመመለስ እዛ ላይ አንድ እንስሳት ሱከር ፕሮጀክት ላይ እንትን ካለ በፌደራል ፖሊስ እርምጃ ወሰዱባቸው የተባለው በራሳቸው መሬት ላይ የቤት ተመልካች እንዲሆኑ በቃ እና እንደዛ አይነት ነገር ተፈጠረ። ሰው ሞተ። ከዛ ደግሞ አጋጣሚ በሆነ ሰው እጅ የአንድ ፌደራል ፖሊስ ኮማንደር ሲሞት አጠቃላይ ጎሳ ነው የታሰረው። የተገደለው ተገሎ የተረፈውን እስር ቤት ነው ይከተል። በቃ እስር ቤት ገዳዮቹ አምጡ። በጣም ደግሞ የሚያሳዝነው ከዛ ሁሉ ግፍ በአፋር ክልል ፖሊስ ተጠርጥሮ የተያዙ ተጠርጣሪዎች ነበሩ። ገዳዮች ግን አይደሉ። የገዳዮች ዘመድ ናቸው በሚል እነሱን ከታሰሩ በኋላ ለፍርድ መቅረብ የነበረበት ትክክል። ከአፋር ክልል ፖሊስ ፌደራል ፖሊስ ተረከባቸው። አስረከቡ። አላስረከብ መላለ አንድ ሻለቃ ከክልል አንድ ባለስልጣን ትዕዛዝ ሰጠው አስጣቸው። ወንጀሉ ተፈጸመ የተባለው አፋር ክልል ውስጥ ነው። ክልል ውስጥ አፋር የጸጥታ አካላቶች እጅ ላይ ነበር። ፍርዱም ሁሉ መሆን የነበረበት እዛ ሆኖ ሳለ ለፌደራል ፖሊስ አሳልፋቸው ሰጡ ተባለ። እነዛ ፌደራል ፖሊስ አባላት ደግሞ ለፍርድ ቢያቀርቡ መልካም ነበር። አሁን ተንደሆ ግድብ ያለበትን ግድብ የሚጠብቅ ኃይል ነበር አንድ ሻለቃ። እዛ ግቢ ውስጥ ተገደሉ። በግፍ በቃ ያለምን ፍርድ ራሸናቸው። ከዛ ለአፋር ክልል መንግስት ባለስልጣናት ሰዎቹ ገለናልና ሬሳ ወሰዱ ቀበሩ አሉ። ምን ይደረጋል እንግዲህ እነዛ ሰዎች ተቀበሩ። አላህ ይማራቸው። የነሱ ፋይል ግን እስካሁን ያነሳ ሰው የለም። ሱልጣን ሐንፈር ደግሞ ሁሉ ቁጭታቸው ይሄን ችግር ነበር። እንዴት አፋር በመሬቱ ይገደላል? በራሱ መሬት በራሱ ውሃ የራሱ ሀብት ሆኖ መብቴን ስላለ በግፍ ያው ያለ ፍርድ ይገደል ተደረገ። ነቢያንስ እነዚያ ሰዎች ተጠርጣሪ ናቸው። በቁጥር ምን ያህል ይሆናሉ? በዛ ክስተት ሁለት ሰው ነው የሞተው። አንድ ሰው ቆስሏል። አዲስ አበባ ድረስ መጥቶ ታክሞ ድኗል። ሁለቱም ወዳው ነው የሞቱት። በዛ ግን አላቆመም። በተለያየ አጋጣሚ ሰው ሲሞት ከአስር በላይ ሰው ሞቷል። በተለያየ ቦታ በተለያየ አጋጣሚ ዞሮ ዞሮ የመብት ጥያቄ ነበረ። አዎ ጥያቄውን ላነሱ ሰዎች በሙሉ ምላሹ ጥይት ነበረ። በቃ እስሩ እንዳለ ሆኖ ማለት ነው። በጣም ደግሞ የሚያስተዝ ነው። አንደኛው ከነዛ ከሁለቱ በኋላ የሞቱት አንድ ሰው የዛ ፕሮጀክት ሰራተኛ ነው። ቀን ሰራተኛ ሆኖም ሰራ ልጅ ነው። ማታ ትምህርት ቤት ይማራል። ቀን ስራ ውሎ ማታ ትምህርት ቤት። ትምህርት ቤት ያለበትና መኖሪያ ቤቱ ትንሽ ራቅ ስለምል ጨለማ ነው፣ ጫካ ነው፣ ደን ነው። መሳሪያ ራሱን ለመጠበቅ ይዞ ይንቀሳቀሳል። ያቆታል። በተለምዶ የአፋር ህዝብ ከኪሌና ከመሳሪያ ጋር የተገናኘ ነው። ምንም አዲስ ነገር ባህላቸውን አዲስ ነገር የለውም። አሁን በጥበቃ ላይ የነበሩ ፌደራል ፖሊስ አባላት ተጥቀፍታ እኔ እኮ እናንተ አባል ነኝ፣ እናንተ ድርጅት እኮ ሰራተኛ ነኝ፣ ምንድን ነው አትፈታም? ገደሉት። የእኛ ክልል ደግሞ ምንም አላለም። የሚያሳዝነው ነገር በወቅቱ የነበሩት አመራሮች ለዛ ለፌዴራል መንግስቱ ቅርብ ቁርኝት ነበራቸው የጠቅመ። ስለዚህ እነሱ ያሉት ነገር በሙሉ ይፈጸም ነበር፣ ተፈጻሚ ይሆናል። እጅግ በጣም ነው የሚያሳዝነው። መቼም የአፋር ውስጥ ያለው በደል ቅድም እንደነገርኩ እያነሳንም እንዳለ ነው፣ ታሪካዊ ነው። ዛሬ ወያኔ የፈጠረውም አይደለም፣ በደርግም ነበር። ከደርግ በፊት በነበሩት አማጺዎች ወቅት
ነበርና ይታወቃል። ኦፍ ኮርስ እስካሁን ድረስ መፍትሄ አላገኘም። ይሄ እንዳለ ሆኖ ደግሞ በተፈጥሮም የሚመጣበት ችግር እንዲሁ እንደቀጠለ ነው ያለው። ቅድም ያነሳው የበረሃው ይሄ አውሎ ንፋሱ በራሱ እንደውም አንድ ጊዜ በመንገድ እየሄድን ቦታ ጠፋንና ይሄ አውሎ ንፋሱ በፈጠረው ሁኔታ መንገድ ጠፍቶብን በመኪና አንተ በዚህ ሂድ በዚህ ሂድ ስንባባል ጭቅጭቅ ተፈጠረና እንትኑ ጥሎት ወጣ ሹፌሩ። እና ሲመለስ በአጋጣሚ ሰው የሌለበት አካባቢ ነበርና ሌላ አዲስ ሰው ሆኖ መጣብን እና ሹፌራችን ሰይዴት አለ ስንል እኔ ነኝ አለን። ምክንያቱም ላብ ነበረ። ወጥቶ ሲመጣ ሙሉ አሸዋውን ይሄ አቧራውን ለብሶ ነው የመጣውና ከአይኑ ከአፍንጫውና ከጥርሱ ውጪ የሚታይ ነገር የለም። አቧራ ለብሶ ነው የመጣው። ያንን አካባቢ እስካሁን ድረስ አለማም። እጅግ በጣም ነው የሚያሳዝነው። እንዳልኩ ይሄ የአረሙ ራሱ የፈጠረው እሾክ እንደው አካባቢውን ከመያዝ ባሻገር አስፋፍቶ ከመያዝ ባሻገር ከሱ የሚረግፈው እሾክም ለማህበረሰቡ፣ ለእንስሳውም፣ ለመኪና እንኳን አመቺ እንዳልሆነ ይታወቃልና እስካሁን ድረስ ያ ነገር ሲሳካ ወይም ሲስተካከል አላየንም። ግን በጣም የሚያሳዝነው ይሄ ጠቅላይ ሚኒስትሩ አሉት የሚባል ነገር አለ። እኛ የሰለቸን የእንትን ተረትና የአፋር በጀት ነው እና ሁልጊዜ የአፋርን ሕዝብ በአባካኝነቱ ነው የሚነገረው እንጂ ይሄ በደሉ አይታወቅለትም። ዝም ብሎ በቃ በጎሳ መሪዎች ገንዘብ ይሰጣቸውና እንደሚያባክኑት እንጂ ይሄኛው ጥያቄ እንዳለ በዚህ ጥያቄ ብዙ መስዋዕትነት እየከፈለ እንደነበረ አይታወቅም። የሚገርመው በቱሪስትም ረገድ የኢትዮጵያን ገጽታ ግንባታ የኢኮኖሚም አንደኛ ዋልታ አፋር እንደሆነ ይታወቃል። ዳሎል ነው እንግዲህ ይሄ ዳሎል አለ ዝቅተኛው ቦታ። እንደውም አሁን የአሁኑ ጠቅላይ ሚኒስትር የኖቤል ሽልማት ተሸላሚ በነበሩበት ሰዓት የባህልና ቱሪዝም ሚኒስትር እንደ ሞቶ የሚጠቀምበትና ምልክቱ ያደረገው ላንድ ኦፍ ኦሪጅን ምድረ ቀደምት የሚል ነገር ነበር እና የኖቤል ሽልማት ላይ አንስተውት ኖቤል ተሸላሚዎቹም እንግዲህ ኢትዮጵያ ላንድ ኦፍ ኦሪጅን ከሆነች የእኛ የዘር ምንጭ ከኢትዮጵያ ነው ከአፋር ነው ማለት ነው እስከ ማለት ተደርሷል። ከኢትዮጵያ ሲባል ከአፋር ነው እና ይህንን ሀሳቡን ይሸጡታል፣ ገንዘብ ያገኙበታል፣ የኢትዮጵያን ገጽታ ይገነቡበታል። ግን የአፋራን ህዝብ ሲያስርቡት ነው የምናየው። እና አሁን ደግሞ በጣም በዚህ በአዋሽ ጎርፍ የተነሳ መጠነ ሰፊ ችግሮች ተፈጥረዋል። እና እስኪ ጎርፉ ላይ አሁን ያለው ችግር እንደምን ይታያል? እንደው አሁን ያለውን ነገር ምናልባት አላቅም። የክልሉ የአደጋና መከላከያ የምግብ ዋስትና ጽህፈት ቤት ከኔ አቅም በላይ ነው ብሎ ለዓለም አቀፍም እንግዲህ ከሀገር አቀፍ አልፎ ለዓለም አቀፍም ተቋማት ጥሪ አድርጎ ነበርና እስኪ አሁን ያለው የአፋር ከጎርፍ ጋር በተገናኘ ያለው ሁኔታ እንዴት ይታያል? በጎርፍ እስካሁን ኦፊሻሊ በመንግስት የሚታወቀው ዳታ ቢኖር የተነገረው ከመቶ ሺህ በላይ አባወራ እንደተፈናቀለ ነው የምንነገረው። ይህ ሲባል ደግሞ በእርግጥ የተለያዩ የሚመጡ ድጋፎች አሉ። ይህንን ጎርፍ አደጋ ከመሆኑ ጋር ደግሞ እኔ ትልቅ ስኬት ይዞ መጥቷል የሚል ግምት አለኝ። እንዳሁኑ ኢትዮጵያ ህዝብ ከዳር እስከ ዳር በአንድነት የተረባረበበት ነገር አልነበረም። በእርግጥ በመንግስት ደረጃ የተለያየ ነገር ይደረጋል፣ በፌዴራል መንግስት ደረጃ እና በክልል ደረጃ። ግን አሁን ማህበረሰብ ያነቃነቀ ሁኔታ ነው ያለው። አሁን ለምሳሌ በፊት አፋርና ሶማሌ ጠላት ተደርጎ ነበር የሚታየው። ሲጀመር ጠላቶች አይደለንም፣ አንድ ነን። አኗኗራችን አንድ ነው፣ አንድ ወንድም ህዝብ ነው። ግን ለተለይ ዘመን የነበረ ፖለቲካ እኛን ለመጋጨት ይህንን አካባቢ ሰላም እንዳይሆን እኛ በሰላም እንዳንገናኝ አፋርና ዒሳ በጠላነትነት ሲፈርጁን ቆይተዋል፣ ሲያፋጁን ነበር። ይህ ደግሞ የተጀመረ ሆነ አይደለም። ግን በቃ አፋር ልጅ ስታይ ዒሳ ካለ በቃ ጠላቴ ነው ይልሃል። የዒሳ ወንድሞች ደግሞ እንደዛ አፋር ከተባለ ጠላት። አሁን ደግሞ ይህንን ጎርፍ ሶማሊ ዒሳም ሳይቀር ለአፋር እርዳታ የለገሱበት ትልቅ ክስተት ነበር። የሀረሪ ወንድሞቻችን የማህበረሰብ ንቅናቄ ፈጥሮ ትልቅ ማይረሳ ታሪክ ነው የሰሩት። እንደዚህ ተደርጎ አያውቅም። እንዳልከው የአፋር ድርቅ በተለይ ሰዓት በድርቅ ይመታል። መሬት መንቀጥቀጥ አልፎ አልፎ ይከሰት ነበር።
አዋሽ ሙለት አልፎ አልፎም ችግር ያስከትል ነበር። እንደሁን ግን ህዝብ አንድ የሆነበት ግን አልነበረም። ይሄ በራሱ ትልቅ ስኬት ነው ብዬ አምናለሁ እኔ። አፋርና ሶማሊ፣ አፋርና ሀረሪ፣ አፋርና ድርደዋ፣ አፋርና በነሻንጎል፣ አፋርና ጋምቤላ፣ አፋርና አማራ አንድ የሚያደርግ ነገር ቢኖር ይሄን አደጋ ነው ብዬ አስባለሁ። ስለዚህ አንዳንድ ጊዜ መጥፎ ነገር ለበጎም የሚሆንበት ጊዜ አለ እና ከተጠቀምንበት ትልቅ ትምህርት ነው። በቃ እኔ በማንኛው አካባቢ ያለ ማህበረሰቡ ችግር ከደረሰበት እኔ ችግር ነው ብዬ እንዳስብ ያደርገኛል። ይሄ ትልቅ እንትን ነው። በክልሎች ደረጃ ኢቭን እንደዚህ አይነት መደጋገፍ አልነበረም። ለ27 ዓመት ምናልባት በአንድ ክልልና በፌዴራል በኩል ብቻ ነው ግንኙነት የነበረው እንጂ ክልል ለክልል ስንደጋገፍ አላየሁም። አሁን ግን በቃ የአማራ ብሔራዊ ክልላ መንግስት፣ የሶማሌ ብሔራዊ ክልላ መንግስት፣ የጋምቤላ ብሔራዊ ክልላ መንግስት፣ የሀረሪ ብሔራዊ ክልላ መንግስት፣ የድሬዳዋ ከተማ አስተዳደር፣ የአዲስ አበባ ከተማ መስተዳደር ሁሉ ድጋፍ ይዘው ሲሄዱ ይሄ በቃ ትልቅ ተስፋ የሚሰጥ ነገር ነው የሚያሳየው። እና ከጉዳቱ ባስቸገር ይህንን ጥሩ ነገር ይዞ መጥቷል የሚል እምነት አለኝ። ጉዳቱ ትልቅ ነው። እርግጥ አሁን የተደረገው ነገር ዕለታዊ ድጋፍ ነው እንጂ ዘለቄታ ያለው ድጋፍ ግን አይደለም። አሁን እየተደረገ ያለው አሁን ይህንን እርዳታ የምንወስድለትን ማህበረሰብ በመሬት ላይ እየተኛ ያለ ይህ ማህበረሰብ ነው። አንተ ባልከው አሸዋ ላይ የሚተኛ ሰው ነው። ስለዚህ ግን እንኳን ስንዴ ወስደህለት በምን ቀቅሉ ነው የሚበላው? እንጨቱ እንኳን የለውም፣ ማብሰያ ዕቃ እንኳን የለውም፣ የምተኛበት ቦታ እንኳን የለውም። ይህ ማህበረሰብ እንደው እድል ያገኙት ወገኖች ትምህርት ቤት መንግስት ትምህርት ቤት ውስጥ ተጠልለው የሚኖሩት መንግስት ትምህርት ቤት እነዚያ ሰዎችን የመያዝ አቅም የለውም። ከትምህርት ቤቶች አቅም በላይ ነው በህብረተሰቡ ላይ የደረሰው ጉዳት። ነገ ደግሞ ትምህርት ይጀመራል እየተባለ ነው። እነዚህ ሰዎች ከዛ ሲወጡ የት ነው የሚሄዱት? እነዚህ ትምህርት ቤቶች ደግሞ ለተማሪዎች ምቹ ማድረግ ደግሞ ያስፈልጋል። የሁሉ ራስ ምታት ነው። እነዚህ ሰዎች የት ነው በኋላ የሚቋቋሙት የሚሉ ከሆኑ ካልታሰበበት ከጎርፉ በላይ በእነዚህ ሰዎች ህይወት ላይ የሚፈጥረው አደጋ ቀላል አይደለም። ኮሮና ባለበት ዘመን የተለያዩ ውሃ ወለድ በሽታዎች ያሉበት ክልል ነው አፋር ክልል። በሚዲያ ብዙ አይወራም እንጂ በኮሮና ያለቀ ማለት ህዝብ ነው ያለው። እና ስለዚህ እነዚህ ሰዎችን ዘለቄታ ያለው እርዳታ ነው የሚያስፈልጋቸው። እነዚህ ሰዎች ቤት ሊሰራላቸው ይገባል። አዋሽ ወንዝ ደግሞ ተመልሶ ሌላ አደጋ እንዳይፈጥር በጥንቃቄ በጥናት የተሞላ ትልቅ ፕሮጀክት ተሰርቶለት በጥናት የተደገፈ ትልቅ ስራ መስራት አለበት። ከአዋሽ ሙለት ባሻገር ደግሞ በጣለው ዝናብ የተለያዩ መሰረተ ልማቶች ላይ ጉዳት ደርሰዋል። አሁን ለምሳሌ ዶቢ የሚባል ትልቅ ከአፍ ደረባ ሁለተኝነት የሚታይ አሸዋ የጨው ምርት ያለበት አካባቢ ነው። ዝናብ በጣለ ቁጥር በሚሊዮን የሚቆጠር ገንዘብ የሚያዋጣ እህል ማነው ጨው በውሃ ታጥቦ ይሄዳል ይሄዳል። መንግስት ግን ለነዛ ምንም ሲያደርግ አላየንም። አንድ ለእናቱ እንደሚባለው እዚ አካባቢ አንድ አፋር ተወላጅ አስ መሐመድ የሚባል ባለ ሀብት አለ። አላህ እድሜ ያርዝምላቸው። በሱ ጥረት ዶቢ ለአፋር ማህበረሰብ ትልቅ ጥቅም የሰጠ ያለ የእርሻ የጨው መሬት ነው። እንደ አፍዴራ ግን አይዘምሩለትም። የነበሩትን ስርዓቶች በሙሉ በሰሜን ወይም ደግሞ በህወሓት የሚደገፉ ካምፓኒዎች እጅ ስለነበረ አፍዴራ ስለ አፍዴራ ነው የሚወራው። በአፍዴራ ላይ ብዙ አፋር የተጠቀመ ነገር የለም። በሙሉ ሌላ አካል መጥቶ ነው። ሌላ አካል ደግሞ አጋጣሚ በ2006 አካባቢ ወደዛ ለስራ ጋዜጠኛ እንደመሆን መጠን ሄጄ ነበር።
በጣም ያሳዝነው ነገር ኢዛና የሚባል ካምፓኒ እዛው ሀይቁ ዳርቻ ነው የሰፈረው። ያ መጀመሪያም ያ መሬት የተመረው የአፋር ወጣቶች በማህበር ተደራጅተው እንዲያለሙ ነበር መንግስት የሰጣቸው። ኢዛና ደግሞ ሲመጣ እነዚህ ሰዎች ከዚህ አፈናቅሉኝ ያላቸው ለክልል መንግስት፣ እነዚያ ወጣቶች ተባሮ ለኢዛና ካምፓኒ ተሰጠ። አንድ አፋር ሰራተኛ የላቸው። የሚገርመኝ ነገር ከ1500 በላይ ሰራተኛ አላቸው በተለያየ ስራ፣ አንድ አፋር የለም። ያ ማለት ግን የተወሰደው ከአፋር ነው። የሚኖሩት አፍዴራ ውስጥ ነው። እነሱ ያሉበትን ካምፕ ጀነት ይመስላል። አፍዴራ ይህን ያክል ሀብት የሚንቀሳቀስበት ከተማ ላይ ውሃ የለም። ውሃ ከሎጊያ በጀሪካ ነው የሚሄድላቸው 300 ኪሎ ሜትር። አንድ ጀሪካን 50 ብር 100 ብር 25 ሊትር ማለት ነው። በመኪና እየተጫነ ይገባ ከፋል። ግን ሌላው ኢንቨስተር ተብዬው ያለበት ግን ጀነት ይመስላል። እና ይሄንን አፍደረን ታሪኩ ይሄ ነው። ከአፍደራ ባልተናነሰ ደግሞ ጥሩ ለህዝብ ቅርብ የሆነ ዶቢ ትልቅ ጫና አለበት። አደጋ ሲፈጠር ምንም አይነት ድጋፍ አይደረግለትም። የዶቢ ጨው እንኳን አዮዲን ውስጥ እንዳይገባ ስንት ውጣ ውረድ አለ። የቅርብ ጊዜ ታሪክ ደግሞ ቱርኮች ነበሩ አንድ ካምፓኒ አቋቁሞ ጨው ላይ አዮዲን ጨምሮ ለመሸጥ። ከነሱ ጋር አንድ ኢትዮጵያዊ ባለሀብት ሼር ገብቶ በኋላ አጠቃለለው። ያንን ባለሀብት በወር 400,000 ኩንታል ጨው ወደ ገበያ ያቀርባል። የአፋር ወጣቶች ይህንን ስራ የእኛ ስራ ነው መሆን ያለበት ለእኛ ስጠን ስሉት አልሰጣችሁም። በስንት ድርድር 70,000 ኩንታል ሰጣቸዋለሁ አላቸው። ከ400,000 ኩንታል ያን ደግሞ ስንት ድርድር እና በቃ የአፋር ሀብት የሰው በጣም ነው የሚያሳዝነው። በነገራችን ላይ ቀደም ስለ ማህበረሰብ እንትን ስትነግረን ይሄ ምንድን ነው ረብርብ ስትነግረን እውነት ነው ከበፊቱ በጣም በተሻለ በተለየ ሁኔታ እንደው ከማህበረሰቡ በተቃርኖ የቆሙትን ሰዎች በሙሉ ያሳተፈ ብዙ ነገሮችን አይተናል። በዋናነት የኢሳና የአፋርን ብዙ ጊዜ የምናውቀው ትርክቱ በመገዳደል ነበረ። በነገራችን ላይ ይሄንን ነገር አላህ ረህማቸውና አጅ በሽር ዳውድ የተባሉ አንጋፋ አሊምም ናቸው ጋዜጠኛም ናቸውና በወቅቱ ያንን አካባቢ ሄደው ነበርና በወቅቱ ለነበሩ አንድ ዛን አካባቢ ለሚያስተዳድሩ ሰው ለምንድን ነው ይሄ ህዝብ ሲገዳደል እያያችሁ ዝም የምትሉት? ምናልባት እኮ ከዚህ ምናልባት ከሆነ አካባቢ ድረስ ገዳዩንም የሚገለውን ሰብሰባችሁ ብትሰቅሉት ለሌሎቹ ማስተማሪያ ስለሚሆን መገዳደል ያቆማል እና ይህን ለምን አታደርጉም ሲሏቸው ጣታቸውን እንዲያርገው ነው የሚሉት። በወቅቱ የነበሩት አስተዳደር እሱ አሉኝ ነው ያሉት። አንተ ለመሆኑ ጋዜጠኛ ነኝ አላልከኝም? ጋዜጠኛ ከሆንክ እንዴት ከበላይ የመጣውን ትእዛዝ ከንጉሱ የመጣውን ትእዛዝ አታውቅም? ይሄ ህብረተሰብ እኮ ተምሮ ሰልጥኖ ራሱን ያወቀ ጊዜ ከጎረቤት እስላም ሀገሮች ጋር ሆኖ ክርስቲያናዊትን ሀገር ያጠፋብን የለም እንዴ ማለት ተብሎ አይደለም ወይ ህዝቡ እንዲገዳደል ዝም በሉት የተባለው? እንዴት ይህን አታውቅም ብሎ ተቆጣኝ አሉ። እኔም ድምፄን አትፍቼ እየወጣሁ ነውና ይሄ የምታያቸው የምናነሳቸው ነገሮች በሙሉ እዚህ ብቻ ሳይሆን ሌላም አካባቢ ሆን ተብሎ አካባቢውን አገሪቷን ከሚያስተዳድሩ አካላቶች የተሰራ ሴራ እንደሆነ ይታወቃል። ምናልባት የአፋር ጉዳይ ሲነሳ በጣም ሰፊ ነው፣ ያለን ጊዜ የማይበቃንም እና ወደፊት በሰፊው እንሄዳለን። በነገራችን ላይ የክልሉ ርዕሰ መስተዳድር አወል አርባን አቶ አወል አርባን ጨምሮ የአየር ኃይላችንን እና በዚህ ጉዳይ ለተሳተፉት ሁሉ በማመስገን እንደው ይሄ ርብርብ እንዲቀጥል አሁንም ጥሪያችንን እናቀርባለን። ግን አሁን ለዘለቄታው መፍትሄ
በዋናነት አሁን እየተደረጉ ያሉት ርብርቦች በቁስ ነው። እስካሁን ድረስ በገንዘብ ያለው ርብርቦች በጣም አነስተኛ ነው እና ያ አካባቢ ደግሞ መጠነ ሰፊ ችግሮች እንዳሉበት ሁሉ ጊዜ ይፈልጋል፣ ከፍተኛ የሆነ ገንዘብ ይፈልጋል እና ለአፋር ወዳጆች፣ ለአፋር ተወላጆች፣ እንደውም በዓለም አቀፍ ደረጃ ለሚገኙ ኢትዮጵያውያኖች በሙሉ እንደው ይህንን ለዘለቄታው መፍትሄ እንዲሆን ምንድን ነው የምታስተላልፈው ጥሪ? በሱ እንዝጋው እስኪ። እሺ፣ አሁን እንዳልከው ለአፋር ህዝብ ቁስ ብዙ አይጠቅም ብዬ ነው የማስበው እኔ። ምክንያቱም ስንዴም ሆነ ዘይት ወስደህለት ድልድይ አይሰራም ወይ መንገድ አይሰራም፣ ትምህርት ቤት አይገነብም። ምናልባት ዕለታዊ ጎርሾ ሊሆን ይችላል። ህዝብ ደግሞ በዕለታዊ ጎርሾ ብቻ ረተው አይሆንም፣ ራሱን የሚችልበትንም መፍጠር መቻል አለብን። በጣም አንዳንዴ የማያቸው ነገሮች የሚያሳዝኑኝ ዲያስፖራ ውጭ ያሉትን ኢትዮጵያን ወገኖቻችን እንርዳ ስል በመንግስት በኩል የሚቀርብላቸው ስንዴና ዘይት አቅርቡልን የሚል በጣም የወረደ ጥያቄዎች አሉ። ያ ጥያቄ መቅረት አለበት ብዬ አስባለሁ። ቢያንስ በካሽ ቢሆን፣ ካሽ ብዙ ነገር ይሰራል። አሁን ከመቶ ምናምን ሺህ ቢያንስ 1000 አባወራ መጠለያ ብትሰራለት በዛ ካሽ ትልቅ ስኬት ነው። ይህን ሁሉ ሰው መርዳት ሊከብድ ይችል ይሆናል፣ ግን ቢያንስ መቀላል ግን ይቻላል። ከአስር ሺው 5000 አባወራ ትምህርት ቤት ገንብተህለት ሰርተህለት መሰረት ብታሟላት ይሻላል። ግን ሁሌ ዘይትና ስኳር እና ዱቄት ለአፋር ህዝብ የአፋር ህዝብን ችግር ያቀለል ብዬ አላስብም። መንግስትም ደግሞ በዚህ ቢያተኩር መልካም ነው ብዬ አምናለሁ። ሁሌ ሚዲያ ላይ የምናያቸው ነገሮች ስኳርና ዘይት ነው፣ ሩዝና መካሮኒ ነው። ያ ደግሞ የሰው ኑሮ አይቀይርም፣ ምናልባት እንዳይሞት እገዛ ሊሆን ይችላል። እናመሰግናለን። ብዙ የረድን ወንድሞች አሉ። በኤንጂኦ ደረጃም የተባበሩ ወንድሞች አሉ። ኢትዮ ገልፍ ላመሰግን ወዳለሁ። እነሱ አፋር ላይ ትልቅ ትምህርት ቤት ሰርተዋል። ያ ትምህርት ቢያንስ 250 ተማሪ በአዳሪነት አቅፎ የሚያስተምር ትምህርት ቤት ሰተ ላይ ገንብተዋል ኢትዮ ገልፍ እና ይሄ ትልቅ ለውጡ ነው። አሁን ያ ትምህርት ቤት በዛ ትምህርት ቤት ተኮትኩቶ የሚያድግ ወጣት የት ይደርሳል የሚለው ለወደፊት ትልቅ ተስፋ ሰጪ እንቅስቃሴዎች አሉ፣ ጅምሮች አሉ። በቂ ግን አይደለም። አሁ እንግዲህ ከአንተ ጋር ያለን ቆይታ በጣም ቢረዘም ደስ ባለን ነበር፣ ግን ያለን ጊዜ በጣም አጭር ስለሆነ ለነበረን ቆይታ እጅግ አድርጌ እያመሰገንኩኝ በዚህ አጋጣሚ ማህበረሰባችን ማስተላለፍ የምፈልገው ነገር ምንድን ነው? እስካሁን ድረስ የተሰራው ስራ የህዝብ ርብርቡ እጅግ በጣም አስደሳች፣ ምንም የተቀናጀ እንኳን ባይሆን ማህበረሰቡን ለመታደግ የተደረገው ርብርብ በሙሉ እጅግ አድርገን ነው የምናመሰግነው። በነገራችን ላይ የአዲስ አበባ ከንቲባ ጽህፈት ቤት አዲስ አበባ እኛንም ወክለው አፋር ድረስ በመሄድ ስጦታ አቅርበዋል። ወደ 12 ሚሊዮን ብር የሚጠጋ ንብረት ነው። በነገራችን ላይ 10 ሚሊዮን ቁስ ነው፣ 2 ሚሊዮን ነው ካሽ የተሰጠው እና አሁን የኢትዮጵያ ህዝብ በአጠቃላይ ለአፋር ቁስ አይደለም የሚጠቅመው። እንግዲህ ያው አንጋፋ ጋዜጠኛ አንፍሬ እንዳለው ለአፋር ህዝብ የሚጠቅመው ካሽ ነው። ካሹንም በቀጥታ ለክልሉ እያስተዳደረ ላለው በአቶ አወል አርባ እየተመራ ላለው መንግስት ማስረከቡ የተሻለ ነው ብለን ነው የምናምነው እና ያለውን ርብርብ ከዚህ በኋላ በካሽ በማድረግ መጠነ ሰፊ ችግሮች ነው ያሉት፣ ግን ጊዜ ይፈልጋል። ባለው ርብርብ ግን ለዘላቂው መፍትሄ ገንዘብ ያስፈልጋል እና የገንዘብም መዋጮውን በቀጥታ ለክልሉ ርዕሰ መስተዳደር በማስረከብ የአፋርን ችግር ለዘላቂታው መፍታት ይቻላል ብለን እናስባለን። ፍርዬ፣ ለነበረን ቆይታ እጅግ አድርጌ ነው የማመሰግነው። ምናልባት ይህንን በተመለከተ ሌላ ጊዜ በሰፊው እንዳስሰዋለን። ለነበረን ቆይታ በድጋሚ አመሰግናለሁ። እንግዲህ ተመልካቾቻችን ከአንጋፋው ጋዜጠኛ አንፍሬ ካዴፎ ጋር የነበረን አፋርን በተመለከተ ቆይታችን ይህን ይመስል ነበረ። አብራችሁ ስለነበራችሁ እንዳተረፋችሁ ተስፋ አደርጋለሁ። በሌላ ፕሮግራም እስክንገናኝ ድረስ ሰላም ሁኑ።
ሰላም ቲቪ። ሰላም ቲቪን ያገኛሉ። ሰላም ቲቪ ሰኞን በቤት ለምቦሳ የታሪክ ዝግጅታችን የሳምንቱን የመጀመሪያ ቀን የሚከፍተው ዝግጅታችን ከእለታዊ የአማርኛና የኦሮምኛ ዜና መረጃዎች ጋር የ120 ደቂቃ ቆይታን ከእናንተ ጋር ያደርጋል። የቤት ለምቦሳ ዝግጅታችን በጋዜጠኛ ዩሱፍ ጌታቸው አማካኝነት ይደርሳችኋል። ሰላም ቲቪ በኢትዮሳት በሁለተኛው ቀን ማክሰኞ ሲቀጥል ፖለቲካችን የተሰኘውና በአዲሱ ፎርማት የተቃኘው ዝግጅት በሀገራችን ፖለቲካ ውስጥ የሚሳተፉ የፖለቲካ ድርጅቶችና ፖለቲከኞች ሐሳባቸውን ያቀርቡበታል። ጋዜጠኛ ዳርሰማ ሶሪ የፖለቲካውን ትኩሳትና አርጋታ ይዞላችሁ ይቀርባል። ሰላም ቲቪ ተነ ዳውተውታ ፎርዶፍቶተ ቲቪ ሰላም ነገኝ ኬኛ በከጅርተን ሁንደቲ ሲናቀቀቡ ኦዶወነ ቲበና ቀባኒራ ኦዶወን ቲበና እጆ ኬሳም በየቲቲ ሪሪ ቢፈለማ ቲበና ገገ ፈሜቱሬም ናኖሮሚያ ማጋሎ ተገረገራ ቲሪሪ ደገርሳ ሆገን ሰሙሜ ሚኒስቴር ኢትዮጵያ ዶክተር አብይ አህመድ ፈገገ ፈሜቱሬም ይደረቺ ደገርሳ ኩን አርሲ ማሰላም ባሌሮቤ ሀረርጌባ ሀረርጌሊታ ጎዲና ጉጂ ጎዲና ወለጋ ጅማ ቡኖ በደለፊ አኖሌ ገረገራ ተከሱማስ ማጋሎ አምቦ ለገጣፎ ለገዳዲ አዳማ ቢሾፍቱፊ ሞጆቲ ከሱማ ሱሉልታፊ አሰበታቲ ገገፈሜ ኦሌቱሬ ናኖ ኦሮሚያ ማጋላ አምቦቲሞ ከንከናን አዳ በረቶኒ መነብሩምሳ ሰደርካ ለማፋ አምቦ ህሪረሞርሚ ጉዳ ዶሰኒ ቱረን ቶኒ መነብሩምስቻ ኦፈተ ደምቢ መነብሩምስቻ ኦፈቹ ማጋላ ኬሰሶቾን ሰገሌ ሞርሚ ዳደኖ ደገሲሳ ቱረኒሩ ዳደኖሌ በረቶታ ከኔን ኬሳ ሙራስኒ ሀቀሃጫሉ ሁንዴሳ በርባና ደምቶኒ ሲያሳ ኦሮሞ ሀሂ ከመን ፍሪ ጀዋር ሙሐመድ ፍሪ በቀላ ገርባ ካንጀሪዮቶ ይሪረች ተረትስ ነሞኒ ሙራስኒ ከሰቲ መከማ ካንቱራንታኦ ቲቪ ሰላሚቲ ገባ ሰኒቱራኒ ጉያ ሰነቲ ትግኒ ሞቱማ ፊ ፖሊሶኒ አዳ ኦሮሚያ ኮንኮላታተን ይሪርቻ ቢትም ሰሙ ፈያለሙ ጅራቱ ተመጋልቻራ ካን ኦዴፈኒ ዮቶም ይሪርቻ በረቶታ መኔም በርኖታ ሰደርካ ገዳናቲን ቶርባን ከነም ድሬዳዋ ደበለቴ ኦሮሚያ በከ ገረገራቲ ገገፈሙ ደገኝር አኩመ ያረተሙ ይሪረቲ በናቲን ቦርዲን ፍለኖ ያለሳ ኢትዮጵያ ዱቢ ፊዳንኖ ወንሄሪራ ደገርሳ ሙሜ ሚኒስትራ ዶክተር አብይ አህመድ ኦሮሚያ ቲባሜ ረቲም ዳጋሜ ከለብሲፊ ናሙ ሰገልሜ ፓርቲሌ ሲያሳ ጨብሴ ዳጀዴቱሬም ከናፎ ኦገንሲ ፓርቲ ብዬ ቡልቻ ጅሩ ሰደርካን ጅሩ ፊ ኦገንሲ ሞቱማ ሰደርካ ደዳረ ጅሩም ጎቻ ሳኒ ከና ኢራ አካውፍ ቁሰቹ ቀበን ቦርዲን ፊለኖ ብያለሳ ኢብሴ ቱሬም አተው መሌ ጉያ ኢታኑቲስ ኦሮሚያን አለቴ አኩመ ጉዮ ተከናን ዱራ ኒሪሪ ደገርሳ መጋሎተ ኦሮሚያ ኬሰቲ ታሲፈማቱሬን ናኖን ኡመቶ ተኪባ ናኖ ጋምቤላ ፊ ቤንሻንጉል ጉሙዝ ቢፈውል ፈካቱን ጅራቶኒ መጋላ ሀላባ ቦንጋ ጋምቤላ ፊ አሶሳ ሂሪረዴ ገርሳ ዶክተር አብይ አህመዴፍ ባህኒ ደበርሰኒ ጅራቶኒ ናኖሌ ጋምቤላ ፊ ቤንሻንጉል ጉሙዝስ መጋላ አሶሳ ሂሪረዴ ገርሳ ሙሜ ሚኒስትራ ኤፌድሬ ዶክተር አብይ አህመዴፍ ባህኒ ቱረኒ ጅራቶኒ ኩነስ ጅጅረምኒ አካብያቲ ዱፋ ጅሩ ከን ኢሳን ገመቺሴ ታውሂሞን ተርካንፊ ሞቱማ ኖላንቱማ ሴራ ከበቺሱፍ ናኖ ትግራይ ቲፍረቴ ሚልኪን ጥሙረሙ ኢሳቲ ገመቹ ኢሳኒቲ ደጋሚ ኢብሰኒሩ ከናፊሞ እንጅፈኖን ሚኒሙ ሚኒስቴራ ዶክተር አብይ አህመድ ፊ ፓርቲ በዳሊናን አርገመ ጭናኒ ዳበነ ጀቹን ሂሪረ ደገርሳ ባህኒሩ ጅራቶኒ ናኖ ሌለማኒ ሆገንሳ ዶክተር አብይ አህመድ ፊ ጭና አከዳበተን እረደደቢን ኢብሰኒሩ ኦዱቲ በና ኢጆ ኬሳሞ ከምቢሮ በላ ኢብዳ ኢዶሌ ገረገራ ቲሙደቴን ቀበኝ ሄዱን በርበዳይ ትበና ከኡምሰ በላ ኢብዳ ኩታሌ ብየቲ ገረገራ ፊ ፊንፊኔቲሞ ኩታ መጋሎታ አዲስ ከተማ ቦሌ ፊ ጉለሌቲ ቀቀቤ ቁልቁሌሱን ተርካንፊን አካፍረተሙ ፊ ነሞታ ሚደመኒፍ ደገርሲ በርባቺሳን አካታሲፈሙ ኢብሰሜ ቱሬ መጋላ ፊንፊኔቲ ከኡምሰ በላ ኢብዳ ኩታ መጋሎታ አዲስ ከተማ ቦሌ ፊ ጉለሌ ቁልቁሌሱን ተርካንፊን ኒፉደተማ ጀደሜስ ቱሬ በላ ኢብዳ ኩታ መጋላ አዲስ ከተማ አና ኩረናኖ መስጂድ ቁባ ፊ ግዱ ገለገባ ፎይታቲም አልከንኬ ሰከይም ከኡምሰሳ ቁልቁሌ ፈቹን ተርካንፊን ከንፉደተሙ ፊ ጅራቶ ተበል
ቻ ሜዳማኒፍ ደገርስ ከን ጎዳሞፍተው ኢታንቶን ከንቲባ ቡልቺን ሰማጋላ ፍንፍኔ አድ አዳነቻ በቤ ግድ ጎላጋባ ፎይታ ቲቃማን አርገሙን ጅራቶታ በላብ ዳኔ ሜዳማን ዳዋቹን ጀጀበሱን ኒያደተማ ቡልቺን ሲማጋልቻ ነሞ ተበላ ብቻ ሜዳማኒፍ ደገርስ በርባይሳ አከታሲሶስ እት ደበሉን ኢብሱን ከኛ ኒያደተማ ባልቻን ሄዱሚነ ሱቆታፊ ማንኔን ጉበተኒ ፖሊሲን አደባሳ ጅራቹፊ ከኡምሰ ባልቻ በኩፍ ተታፊ ታሲፈሙፊ ነገኛ ወሎፍ ነምኒ ኦዴፈኖ ቀቡ ሁንዲ ፖሊሲፍ ኤሩ አከላቱ ጅራኒ ዋሚቻ ከነሳ ዮታው ዋሚቻ ሆርዶፌቲን ነሞኒ ኦዴፈኖ ቀበን ቶኮ ቶኮ ቡልቺን ሰማጋልቻፍ ገባሰኒ ቱራኒ በላ ወልፈካታን አከከና አከን ቀቀብነፍ ጅራቶኒ ማጋልቻ ኦፌገኖ በርባቺሳ አከታሲሶ ኢብሱ ኢሳኒ ረጋ ዋጅራ ሴክሬታሪያቲ ፕሬሲ ማጋላፊን ፍንኔ ራርጋሜኒ ሞሊሳ በላብዳ ተሳ ዩኒቨርሲቲ ድሬዳዋ ፊ አሶሳቲ ከን ሌንጅስቶ ተታጃጅላ ዋሱማ ቶሎልቱማ ብያሌሳቲን ተዋተሜ ቱሬ ጎቻ ሰናን ሐዋሳ ደረገሳ አከሁምና በዴቲ ላሉ ረቀበኛ ኢሳቲ ከን ብያ አከሚቲ በራሩን አከደንዳው ኩተኖ ቀቡ አገርሲሶ ሳ ሚኒስቴር ነገኛ ፉላ ፌስቡክ ይረቲ በሬሴ ቱሬ ማጋላፊን ፍንኔ ቆፈቲ ባቲ ወኔ ጃን ደብራኒቲ በላን አብዳ ዲበቶኮፍ ኩዳን ሙደቴራ ጀዳ ኮሚሽኒን ፖሊሲ ማጋላፊን ፍንኔ ማጋላ ፍንፍኔቲ ባቲ ወንጃን ደብራኒቲ በላን አብዳን ዲበቶኮፍ ኩዳን ሙደቹ ኮሚሽኒን ፖሊሲ ማጋላፊን ፍንኔ ርገበክሴ በላዋን ሙደቴን ቀበኝ ብሪ ሚሊዮና ዲበቶኮፊ ሚሊዮና ቶር ሻንታሚ ቶርባቲ ትልማማሙ በርበዳውፊ ሉቡና ሞታሸኒ ደብሩ ኮሚሽኒ ቺፕሴ ቱሬ በላዋን ጋን ከሳ ዲግደሚ አፍርዳ ብሌ ደልደላፊ ዳብሌ ገርጋር ሳረቲ ዳብሌ ገረገራ ረቲ ከን ቀቀበተውን ኢብሰሚራም ሚስተር ሙሜ ዶክተር አብይ አህመድ ተባና ዱሬውን ብዮ ተዲሃ ወሊን ማሪያታን ሚስተር ሙሜ ዶክተር አብይ አህመድ ተባና ዱሬውን ብዮ ተዲሃ ወሊን ማሪያቹ ሳኒ ሚዲያ ሐዋሱ ማረቲ ኢብሰኒሩ ቆንዳልቱ ሳ ወሊን ዱበደ ረጀዳን ከሳ ቻንስለር አሜሪካ ማርከል አንጀል ሚስተር ሃጃላ አንቶኒ ብሊንከን ፊ ፕሬዝዳንት ፍራንስ አማኑኤል ማክሮን ኒያርጋሙ ሙሜ ሚኒስትር አፍድሪ ዶክተር አብይ አህመድ ፕሬዝዳንት ፈረንሳ ኢማኑኤል ማክሮ ወሊን ቢልብላን መሪያተኒ ቱረን ዶክተር አብይ ፉላ ፌስቡክ ኢሳኒቲን ሀሪሮ ቶም ሰወሎ ኢትዮጵያ ፊ ፍራንስ ግዱ ጅሩ ጭምሱ አካሱመስ ዲም ብያፊ ናኖረቲ ደገርስ ታሲፈ ሙረቲ ፕሬዝዳንት ኢማኑኤል ማክሮ ወሊን መሪያቹ ኢሳኒ ኢብሰኒሩ ሚኒስትር ሙሜ ኩን ከሌ ሰገነማሞ ሚኒስትር ሀጃላ አሜሪካ አንቶኒ ብሊንከን ወሊን መሪያቹ ኢሳኒ ኢብሰን ጫሳ ቡልቺንሰ ፕሬዝዳንት አንቲ ሃራ ዩኤስ ጆ ባይደን ከሰት ቆንዳላ ወላና ታውን ዴኝ ከነ ከንፍለተማን አንቶኒ ብሊንከን ስ ሚኒስቴር ሙሜ አብይ አህመድ ወሊን መሪያቹ ኢብሰኒሩ ትሪ ሚኒስቴር ሃጃላ አሜሪካ አንቶኒ ብሊንከን አሜሪካን ፍለኖ ብያለ ሳፊ አደም ሰጅጂ ራማ ኢትዮጵያ ኒ ደገርቲ ጀዳን ሙሜ ሚኒስቴር ኢትዮጵያ ዶክተር አብይ አህመድ ፊ ሚኒስቴር ሃጃላ አሜሪካ አንቶኒ ብሊንከን ሀሪሮ ኢትዮጵያ ፊ አሜሪካ ረቲ ቢልብላን መሪያተን ሚኒስቴርቺ መሪ ሳኒቲን ረኮናን ኖ ትግራይ ትጅሩፍ ሶዳ ቀበን ኢብሱን እየሮ ኢትያኖ ትስሉቡን አካይን በኔፍ ደገር ሲነሞ ማመን ሲሳፊ ወልራ ሂንጭን ታሲፈሙ አከቀቡ ካሰኒሩ መሪ ወሊ ከናኒስ ብይ ሳኒስ አዴም ሰጅጅረማ ኢትዮጵያ ፊ ፊለኖ ፉል ዱረ ገገፈሙ ንደገር ትጅደን ዶክተር አብይ አህመድ አሜሪካን ጅጅረማ ሁን ደገሌሰ ኢትዮጵያ ትገገፈማ ጅሩ ደገሩፍ ከካውም ሰቀብዶ ገለቴ ፈተኒሩ ኢትዮጵያን ዲሞክራሲን ኢቲ በበለቴ ፊ ብየ ነገኝ ቀብዱ ኢጃሩፍ ተታፊ ታሲፈሙ ጭምሱ ፈሪሮን ኢትዮጵያ ፊ አሜሪካ ሰደርካ ፎያራን አከጋው አንቶኒ ብሊንከን ፉላ ትዊተር ሳኒ ረቲ አከበሬሰኒቲ ወይተ ሚኒስትር ሙሜ ዶክተር አብይ አህመድ ወሊን መሪያቹ ኢብሰን ደበለኒስ ሐሊናኖ ትግራይ ከሰጅሩ አከ ኢሳን ያደሰ ሂመኒሩ ለገና ኛታ ሂመጠምቶተ ሲያሳ ኦሮሞፊ አዴም ሰመነሙርቲ ድመ ኢሳኒ ትበና ምርቲ ኦላና ፌደራላ ገልሜ ሂመታ ኦቦ ጃዋር መሐመድ ፋፊ ነሞተ ዲግደሚ አፉር ረቲ ጀቻ መንታፊ ዋኪ ሂመተምቶታ አፍራቹ ኦፍ ጉራን አላፉር በርኩማ ለማፍ ዲግደሚ ተቆጥ በለመ ቱርስ እየተ ሂመተምቶኒ ዴፈተን ሰበበ ፈቹን ጀቻ ኢሳኒ ፉዶፍ በለመ ቢራ ቀበቱ ገባስኒ ቱሬ ሂመተምቶኒ ሲያሳ ኦሮማ ማና ይዳ ቃልቲ ጅራንጉያ አመስ ለገና ኛታ ኢትፉፈኒ ጅራቹ ሳኒቲን ጭነቲ ቡልቺን ሲመና ሂዳ ቃልቲ ቲፊ ቢፈ በረፈማቲን እየኖ ገልፈቹ ሳኒ አቡካቶኒ ረምቶተ ሲያሳ ኦሮሞ ቦቱሊ ባይሳ ሂመኒ ቱረን ቤለማ
sana irratti haala kanaan dura hin baramneen gaazexeessitootnii fi miidiyaalee bilbila qabatanii gara daddachaa qofa osoo hin taane mana murtichaas akka hin seenne dhoorkamanii turuun yaadatama. Booruma kanaan manni murtichaa murtiilee muraasa dabarsuun beellama itti aanu irratti maatiinis ta'e namni kamuu daddacha irraa dhoorkamuu hin qabu. Himatamtoonni mirga yaala ogeessa dhuunfaa akka argatan gaazexeessitootni daddacha irratti akka fedhinaan hirmaachuu akka qaban jechuun erga murtii laatee booda beellama itti aanu akka lakkoofsa Itiyoophiyaatti gaafa gurraan dhala 22/2013 jecha amantaa fi waaqii kennu himatamtoota kana dhaga'uuf beellameera. Obbo Jawaar Mohaammed Faala Gannaa nyaataa irratti waan argamaniif haala sodaachisaa keessa jiraachuu TV Salaamitti kan himan Piroofeesar Mararaa Guddinaan poolisoota Qaallittiitiin mankaraarsi cimaan narratti uumamee jira jechuun dubbatu. Dhimmichaan walqabsiisnee gurraan dhala 1/2021 kan dubbafneen dura ta'an paartii koongirasii federaalawaa Oromoo Piroofeesar Mararaa Guddinaa dhimma qulqulleeffachuuf fooyyessuuf gara Qaallittiitti imalanis poolisootaan hiraarsi cimaan irratti raawwatamuu himan. Ani gara mana sirreessa Qaallittii kan deemeef miseensota paartii kennaa kanneen lagannaa nyaataa irra turan haala isaan keessa jiran qulqulleeffachuu fi gochicha dhiisanii nyaata nyaachuu akka eegalaniif gorsuudhaaf kan jiran Piroofeesar Mararaan haala isaan hin tilmaaminiin humna poolisaa dabalataa yaamuudhaan hiraarsi cimaan akka irratti raawwatamu godhamuu fi keessa seenuu dhoorkamuu turtii TV Salaam sagantaa afaan Amaaraa waliin taasisaniin ibsuu isaanii gabaasuun keenya ni yaadatama. Garee abokaatota hidhamtoota siyaasaa Oromoo keessaa tokko kan ta'an obbo Tuulii Baayyisaa Afgaa fi BBC afaan Oromoo waliin taasisaniinis yoo tasaa kan gaggabnu ta'e yookaan dadhabnee kufnes ogeessa yaalaa dhuunfaa keenyaa yookiin ammoo mana yaalaa dhuunfaa yoo hin taane ogeessi yaalaa mootummaas ta'e manni yaalaa mootummaa akka nu yaaluuf hin yaalle jechuun akkan Xalayaa Ayyannoo barreessee bulchiinsa mana hidhaa Qaallittiif galchuunatti himnaan anis kana raawwadhe iyyata isaanii bulchiinsa mana hidhaa Qaallittiif kenne ba'e jechuun dubbatan. Walumaagalatti haalli hidhamtoota siyaasaa Oromoo mana hidhaa Qaallittii keessatti diddaa lagannaa nyaataa nyaachuu dhabuu geggeessaa jiran kana kan nama yaaddessu ta'uu fi sadarkaa baay'ee hamaa irra qaqqabaa jiraachuusaa OMN irra deddeebiin gabaaseera. Komishiniin mirga namummaa Itiyoophiyaa lagannaa nyaataa irra kan jiran himatamtoota galmee obbo Jawaar Mohaammed Faa jala jiran daawwachuu Jimaa Takkaleessa beeksise. Mana hidhaa Qaallittiitti lagannaa nyaataarraa hidhamtoota jiran ilaalchisuun komishinarri komishinii mirga namoomaa Itiyoophiyaa Dr. Daani'eel Baqqalaa fayyaa fi lubbuun hidhamtoota balaa hamtuurra akka hin buune hordoffii itti dhiyeenya akka barbaachisu himan. Akka lakkoofsa Itiyoophiyaatti amma 25/2013 komishinichi mana hidhaa Qaallittii fi Qilintootti hidhamtoota argaman ilaalu kan ibsa yoo ta'u obbo Jawaar Mohaammed, Koloneel Gammachuu Ayyaanaa fi haala qabiinsa Xilahuun Yaamii irratti hordoffiin akka barbaachisu komishinichi himeera. Hordoffii kanaanis bulchiinsa mana sirreessaa Qaallittii fi mana sirreessaa yeroo Qilintoo akkasumas hidhamtoota waliin wal arguun dubbataniiru. Komishiniin mirga namoomaa Itiyoophiyaa wayitaa mana sirreessaa Qaallittiitti argamanitti obbo Jawaar Mohaammed, obbo Baqqalaa Garbaa, obbo Hamzaa Booranaa, obbo Shamsaddiin Taaha ammajjii 19/2013 irraa eegalanii lagannaa nyaataa irra jiru. Kaayyoon lagannaa kanaa cunqursaa fi sarbamiinsa mirga mootummaan ummataa fi paartii isaanii irratti gaggeessaa jiru mormuudhaaf, kan bira immoo haala qabiinsa seermaleessa Koloneel Ayyaanaa fi hiraarsi akka dhaabbatu gaafachuuf kanneen daddacha irratti argamuuf mana murtii dhufan irratti okkorre akka dhaabbatu hidhamtoonni komishinii mirga namoomaatti himaniiru. Gaafiiwwan lagannaaf sababii ta'aniif deebii saffisaa kennuudhaan namoonni hidhamtoota gaafatan mana hidhaattis ta'e mana murtiittis sirnaan keessummeeffamuu qabu jechuu isaanii ibsichi eerera. Bulchiinsi mana hidhaa Qaallittii gaaffin obbo Jawaar Faa kaasan akka isaan hin ilaallanne komishinerichaaf ibsera. Namoota obbo Jawaar gaafachuuf mana hidhaa dhaqan irraa doorsifni qaqqabu akka hin jirre bulchiinsi mana hidhaa kun ibsa. Hidhamtoota lagannaa nyaataarra jiran keessa lamaan isaanii dhukkubsatoo ta'uu fi sababa lagannaa nyaataan rakkoo fayyaa akka irra hin geenye wal aanamaa jiraachuu isaanii arguu komishinichi ibsera. Sanbataarraa immoo odeeffannoo birootiin qondaaltonni ABO waajjira poolisii magaalaa Galaanitti hidhamanii jiran guyyaa 6ffaaf lagannaa nyaataa itti fufanii yeroo jiranitti komishinii poolisii
Oromiyaatu nu ajaja jechuun poolisii magaalichaa mirgaa bukaatoo fi maatii waliin wal arguu isaan dhorkuusaan dhagaame. Itti gaafatamaan quunnamtii uummataa ABO obbo Baatee Urgeessaa toora marsaa hawaasummaa isaanii irratti akka jedhanitti abukaatoon hidhamtoota siyaasaa Oromoo qondaaltota ABO ta'an kanneenii gaafachuuf yeroo gara waajjira poolisii magaalaa Galaan deemutti akka hidhamtoota siyaasaa kana hin agarre taasifamuun alatti ittifameera. Qondaaltonni ABO obbo Mikaa'el Booranii fi obbo Kennasaa Ayyaanaa diddaa nyaataa lagachuu guyyaa jaaffaatti itti fufu miseensi maatii hidhamtoota dubbataniiru. Maatiin hiriyoonnii fi jaarsoliin akka isaan nyaataniif kadhatanis gaaffiin keenya amma deebii argatutti hin nyaannu jechuun maatiif deebii kennuu isaanii himane. Taatee waan tibbanaa biyya alaatti isin ceesifna. Humni waraanaa Myanmar hoggantuu biyyattii Aung San Suu Kyi to'annoo jala oolchuu hordofee tibbana taateewwan hedduun dabrane. Humni waraanaa Myanmar fonqolcha gaggeessuun hoggantuu biyyattii Aung San Suu Kyi to'annoo jala oolchuun gabaafamee ture. Badhaasa Noobeelii nagaa mo'attee kan turte San Suu Kyi biyya ishee keessatti jallinnaa fi gidiraa muslimoota Rohingyaa irra gahaa ture irratti dhibaa'ummaa agarsiifteen kabajnii fi beekamtiin jaarmiyaalee addunyaa hedduurraa argatte irraa fudhatameera. Bara dabre mana murtii akka addunyaa irratti dhiyaatte kanaaf deebii akka kennitu gaafatamtee muslimoota Rohingyaa irra gidiraan gahe sirrii ta'uu isaaf agarsiisuuf yaaluun ishee kabaja sadarkaa addunyaa irratti isheef kennamee ture kan gurraachise ture. Humni waraanaa erga aangoo qabatee booda TV irratti ibsa baaseen labsii yeroo ariifachiisaa waggaa tokkoof tibbana labsameera. Maqaa barmaa jedhamuunis kan beekamtu Myanmar hanga riformiin dimokiraasii bara 2011 biyyattii keessatti eegalutti humni waraanaa bulaa turte. Aangoon biyyattii yeroo ammaa hoggana waraanaa olaanaa biyyattii kan ta'an Miyaang Ilaangitti dabarfamee kennamuun himameera. Poolisiin Myanmar San Suu Kyi dabalatee qondaaltota mootummaa olaanoo to'annoo jala oolanii turan irratti himata baneera. Erga fonqolchi mootummaa wixata dabre gaggeeffame as ija mootummaa dura erga fonqolchi mootummaa wixata dabre gaggeeffame as ija nama dura dhabamanii kan jiran San Suu Kyi hanga gurraan 2015 bakka itti hidhaman kan turan poolisiin murteessuu miidiyaaleen addunyaa gurguddoon gabaasuun ni beekama. Yakkoota isaan ittiin himataman keessaa muraasni seera alargii fi meeshaalee gara biyyaa galan ilaalchisuun jiru sarbuu akkasumas meeshaalee kominikeeshinii hedduu seeraan ala qabachuun isaanii ijoo turan. San Suu Kyi ammalleen mana hidhaa jiraachuu malee eessa akka jiran kan hin beekamne ta'uu garuu iddoo jireenya isaanii kan ta'e magaalaa Naayipi Taawu keessatti hidhamanii jiru jedhameera. Gareen seeraan ala aangoo qabate jedhaman kun miseensota 11 qabatee of ijaaree jiru biyyattii keessatti labsii yeroo muddamaa waggaa tokkoof turu labsee gaggeessaa jira. Gareen kun fonqolcha mootummaa raawwachuusaaf sababni bu'aan filannoo sadaasa dabree waliin dhahamuudha jedha. Filannoo sana paartiin Aung San Suu Kyi durfamu leegiin dimokiraataa biyyaalessaa olaantummaa mo'atee ture jedhama. Haa ta'u malee hoggantoonni waraanaa kunneen fonqolcha mootummaa Myanmar dursan Tiwiitaraa fi Inistagiraamii ogguraniiru. Dhimma kanarratti barreessaa olaanaan dhaabbata biyyoota gamtoomanii Antoonio Guterres hawaasni addunyaa fonqolcha mootummaa Myanmar fudhatama akka hin kennine gorsan. Bu'aa filannoo gara duubaatti deebisuun waan fudhatama hin qabneedha kan jiran kanaaf hoggantoonni fonqolcha kanaa karaa kanaan biyya bulchuun akka hin danda'amne baruu qabu jedhan. Barreessaa olaanaan dhaabbata biyyoota gamtoomanii Antoonio Guterres hawaasa addunyaa ijoo gamteessuun fonqolchi kun fudhatama akka hin qabne mirkaneessuu qabna jedhan. Poolisiin Myanmar himata baay'ee San Suu Kyi irratti banuun gurraan dhala 15 akkuma to'atamtetti turtii jechuun gabaasuun keenya waan yaadatamuudha. Tajaajilli feesbuukii Myanmar keessatti kamisaa jalqabee adda citee yoo ta'u waraanni teleekoomiin biyyattii miidiyaalee hawaasaa akka cufu dirqisiiseera. Dhaabbanni teleekoomii maatii fi hiriyoonni Myanmar akka wal arganii fi odeeffannoo argatan yaadachiisuun addaan citu tajaajilicha beekseera. Miyaang Ilaang nama guddina sadarkaa aangoo saffisaa qabuun humna waraanaa Myanmar Tamdao jedhamu keessaan gara aangootti dhufe yoo ta'u waggoota 10 dabraniif akka hoogganaa waraana biyyichaatti siyaasaa keessatti hanga fonqolcha gurraan dhala tokko bara 2021 gaggeeffametti nama dhiibbaa guddaa uumee ture jedhama. Yeroo biyyattiin gara sirna dimokiraasii cehaa turtes nama hoggana waraana biyyichaa karaa milkaa ta'een qabatee turedha. Haa ta'u malee yeroo humni waraanaa biyyichaa leellaa sabummaa saba lakkoofsaan xiqqaa ta'an biyyicha keessa jiraatan irratti raawwatan qooda keessaa qabu jedhamuun qoqqobbii fi balaaleffannaan idil addunyaa isaan mudateera. Amma ergaa Myanmar bulchiinsa waraanaa isaa jalatti kufteen jeneraal Miyaang Ilaang yeroo aangoo isaa dheereffachuun hiree biyyattii fuulduraa kan toora qabsiisu fakkaata jedhameeti odeeffama. Guddaa dabre Myanmar keessatti fonqolcha mootummaa gaggeeffame hordofee miidiyaaleen hawaasaa Instagramii, Facebookii
fi Twitter biyetti ke setti ugramira tajajila interneti biyetti ke setti kankenu Telenor tajajila kennan hanga ke kachisni bira kennamutti akachufan ajajamaniru hogganan garto fonkolcha motumma biyetti kamisa darbe tasgabbi omuf jechune Facebooki biyetcha kesa ogureture hata umale basoni fi barattoni jimata University Yangon irra walitti kabamun de garsa sansu chifi kondalto ta olano party league demokrata biyalesa Myanmar if kaban mul lisaniru BBC fi Al Jazeera mediale gurgoddo biyalesa fi biya ala ra kindefanne President Biden garango tergadufani boda yrojal kabaf dimma imamata ala ratti tibban hasa taasani jiru imamato ta kesa American de garsa operationi halilla yaman kesa ti wogota jahan dabrani free payroll tota huti irratti taasa tolte dabuf jiran President in America Joe Biden yamanitti lola gegge fa majruf de garsa isani addan kutu beksan yamanitti sababi lola wogota jahafe itti fufin santuref lubbon namota kuma dibbato ko fi kudani dabre rajachun kanaf lolli yamanitti gegge fa mudabacho kabajachun himaniru waranni Saudi Arabian hogganame repairol tota huti kane yaman ke serratti gegge famukune sanga ota America Biden in duraturan lamani gegde garama jiram yero amma kanas yamanoni miliona tilakawman bela afsati lamusani ragole idela dunya nimulli sujachon presidenti cha sata asani dabalatan dimma bakattuma ratti tiye fanno ulataniram kanafis biyisani imamata Trump di sum bakattota yeddo akasimatto ebsanirum akasuma sraya ittisa America lola adunya lamma farra egale German bofate akka basanis ebsanirum President in America Joe Biden dubbi jalkaba imamata ala irratti ergan gotti dufani taisanin hariro biyisani gamta Africa walin kabdu debisani ijaruf wada galanirum Joe Biden walgai hoggantota Africa sodomi afrafa guya harrafi itti anu tigagge famulalchise erga dabarsanin American Africa walin hojjachuf muranno kabachu himanirum bulchinsuko michumma Kenya adunya irratti debise ijaruf ni hojjata jaran dabile idil addunya akka gamta Africa walin ni hojjanna jechun dubbatan rakole gurguddo numudata jiran ful dura dabbanna fayya addunya irratti investi gochun werara virusi corona muachufi rakko fayya ful duratti mudachu dandao ittisu qorachufi furu akkasuma sigiddu gala ittisadibe Africa walin ni hojjanna jedaniru bulchins Joe Biden dorka gaggesumma dabbata daldala addunya irature kasun dubarti Nigeria hoggantu dabbaticha tawuf dorgomtuf de garsachima akka kaban himan Ngozi Okonjo Iweala'm agabulchins Trump onkolole sadabre oggansicha irratti dubarti bira barbana jechun lammi Korea kibba Yomi Young he eranitti oggansicha fe dursa turte yo oggansicha irratti mudamunshe mirkanaif Dr. Okonjo Iweala'm dubarti jalkabaf nama Africa irra yero jalkabaf dabbaticha hogganu tawushetim Dr. Okonjo jimata kalesa murkattu shegalete fatun walin kan hojjannu hoji guddatu fuldura kenya jirajettim Korein filanno kaadimamtoota dabbata daldala addunyam jankolalesa ke samisenso taisa dibba fi jatame afurtan Dr. Okonjo bakkicha filu ifsiram Biden President US Kanturan Donald Trump sababa amala sani dabbi hinkabnef irra kankae ode fanno nagenya biya hin argatan jedanim akka ada hoji US iti Presidentoni duran biya bulchanne dimmo tanagenya biya ratti ode fanno nike namafim garu CBS News malif haluma wal fakkatun Trump ifis hin hima mujachun yo gafatum President Biden natti hin fakkatu jedanim ammakun Donald Trump if hin hojjatu jachun amali Trump dabbi dabu sun sababat akkata dubbatan president chiyo Trump ode fanno argate Sudan umamu malu mal kanjenu dubbachu him barbane hatawmale president indurani kun ichiti ofisati qofadu qabachu in dandaw jiran akkan yadutti ode fanno nagenya argachu wan him barbachi sumiti jelane gafif debi erga presidenti tani taani geggesan jalkaba irratim tate wan ode fanno wan ijo tibana torban kanaf qabanne isini dane kanan gammati dawwa turtani kabajam tota dawato da fordotto da TV salam torbani tanu
ሰላም ቲቪን ያገኛሉ። ሰላም ቲቪ ሰኞን በቤት ለምቦሳ የታሪክ ዝግጅታችን የሳምንቱን የመጀመሪያ ቀን የሚከፍተው ዝግጅታችን ከዕለታዊ የአማርኛና የኦሮምኛ ዜና መረጃዎች ጋር የ120 ደቂቃ ቆይታን ከእናንተ ጋር ያደርጋል። የቤት ለምቦሳ ዝግጅታችን በጋዜጠኛ ዩሱፍ ጌታቸው አማካኝነት ይደርሳችኋል። ሰላም ቲቪ በኢትዮሳት በሁለተኛው ቀን ማክሰኞ ሲቀጥል ፖለቲካችን የተሰኘውና በአዲሱ ፎርማት የተቃኘው ዝግጅት በሀገራችን ፖለቲካ ውስጥ የሚሳተፉ የፖለቲካ ድርጅቶችና ፖለቲከኞች ሀሳባቸውን ያቀርቡበታል። ጋዜጠኛ ዳርሰማ ሶሪ የፖለቲካውን ትኩሳትና እርጋታ ይዞላችሁ ይቀርባል። ሰላም ቲቪ ሰላም ቲቪ ሰላም ጤና ይስጥልኝ። ይህ በሰላም ቲቪ በየሳምንቱ እየተዘጋጀ የሚቀርብላችሁ ትኩረት የተሰኘ ዝግጅታችን ነው። ትኩረት በሀገራችን ሁለንተናዊ ጉዳዮች ላይ ትኩረቱን አድርጎ የሚቀርብ ዝግጅት ነው። በዛሬ ዝግጅታችን የአፋርን ወቅታዊ ጉዳይ በሰፊው እንዳስሳለን። ዛሬ አብሮኝ እንግዲህ ከእናንተ ጋር ቆይታ የሚያደርገው አንጋፋው ጋዜጠኛ አንፍሬ ካዴፎ ነው። አንፍሬ ግብዣኝ ተቀብለ እንግዲህ የሰላም እንግዳ በመሆነ እጅግ አድርጌ አመሰግናለሁ። እስቲ እንግዲህ ስለ አፋር እናውራ። ለነገሩ አንፍሬን ብዙ ሰው አያውቀውም እና ትንሽ አንፍሬ ካዴፎ ማን ነው የሚለውን ነገር ትንሽ እናውራና ለመክፈቻ ያህል ከዛ ወደ ዋናው ጉዳይ እንገባለን። አመሰግናለሁ ወንድም ዑስማን። ሰላም ቲቪ ትኩረት ፕሮግራም እንግዳ አርጋችን ስለጋበዛችን ከልብ አመሰግናለሁ። አንፍሬ ካዴፎ ማለት ተወልጄ ያደኩት አፋር ክልል ሶዶ ከተማ ነው። የተወሰነ እድገት ደግሞ ሳውዲ አረቢያ መካ አድርጌያለሁ። ለ14 ዓመታት በኢትዮጵያ ቴሌቪዥን አፋርኛ ፕሮግራም ጋዜጠኛ ሆኜ ሰርቻለሁ እና ከመላ ጉዳይ ላይ ይመስላል። አመሰግናለሁ። እንግዲህ አሁን የአፋር ሕዝብ እንደሚታወቀው ድርብ ሀዘን ላይ ነው የሚገኘው። አንደኛ እንግዲህ የአዋሽ ወንዝን ተከትሎ በጎርፍ በከፍተኛ ሁኔታ ተጠቅቷል። በዚህ ችግር ላይ ያለ ደግሞ አባቱና ምልክቱ የሆኑትን ሱልጣን አንፍሬ አሊሚራህን አጥቷልና እስኪ እንደው በዝርዝር ወደ ኋላ እናያቸዋለን። እንደው ይሄ የሀዘን ድባቡን በወቅቱም እዛ ነበር። ካንተ ደግሞ እንደማፋር ነህ፣ ለአካባቢው ቅርብ ነህ። ሁለተኛ ነገር ደግሞ ለሱልጣን አሊ ሚራህ ቤተሰብም በስጋም ዝምድና አለህና ይህንን እንደው ድርብ ሀዘን እንዴት ትገልጸዋለህ? በወቅቱም አንተም እዛ ስለሆንክ ለተመልካቾቻችን እንደው ድባቡን ብትነግረን አፋር ያለበትን ሁኔታ። በእርግጥ ሱልጣን አንፍሬ አሊ ሚራህ አላህ ነፍሳቸው ይማራቸው ነው ጀነት አላህ ያርጋቸው እና ለአፋር ትልቅ ሲምቦል ነበሩ እና በአንፍሬ ደረጃ ያለ ትልቅ አባት በአሁኑ ሰዓት ማጣት ለአፋርስ ህዝብ በጣም ትልቅ ከሳራ ነው እና እንዳጠቃላይ አፋር ስናየው በሶስቱም ሀገራት የሚኖሩ አፋር ማህበረሰቦች በሙሉ የሚያዝኑለት ታላቅ ሰው ነበሩ እና በምስራቅ አፍሪካም ትልቅ ተጽዕኖ ፈጣሪ ከሚባሉ ፖለቲካ ሰዎች አንዱ ነበሩ ሱልጣን አንፍሬ አላህ ሱልጣን አንፍሬ እና በእርግጥ እንዳልከው የዝምድናም የአፋርም ድርብ ነው የሚሆንብኝ ሀዘን። በእርግጥ ያው አላህ ያመጣው ነገር ነውና ወደ አላህ መመለስ ግድ ይላል። ግን ድባቡ አጠቃላይ ህዝብ አዝኗል እንዳልከው፣ በጎርፍም በሌላም ደግሞ በኩል ይሄ የአንበጣ ወረርሽኝ ባለበት ሰዓት ሶስተኛ ድርብ ሀዘን ነው ሊሆን የሚችለውና በጣም አዝኗል ህዝቡ። እና እንግዲህ ለአላህ እጅ መስጠት ብቻ ነው የሚያዋጣን። እስኪ ይህንን የጎርፉንና መሰል አፋር ላይ ያሉትን ተግዳሮቶች ወደፊት እናነሳቸዋለን። እስኪ ስለ አፋር ሊደርሺፕ እናውራ። እንግዲህ የሱልጣን አንፍሬ አሊ ሚራህ የሚታወቁት በዋናነት ያንም አካባቢ የሚታወቀው በአባታቸው እና በዋናው አሚር ሱልጣን አሊ ሚራህ እንደሆነ ይታወቃል። እና እስኪ እሳቸው ማን ናቸው? ከዛን ጀምር። ከዛ እንደው እንግዲህ ክፍተቱን ነግረህናል። የውርሱ እንዳለ ሆኖ ሱልጣን አሊ ሚራህ ለአፋር ህዝብ ማን ነበሩ? አሁን ደግሞ ልጃቸው፣ ከዚህ በኋላ ማን ይተካቸዋል የሚለውን ነገር እንደው እስኪ ታሪካዊ ዳራውን በተወሰነ መልኩ ነው። ሱልጣን አሊ ሚራህ ማለት ለአፋር ህዝብ ብቻ ሳይሆን ለምስራቅ አፍሪካ ላሉት ህዝቦች በሙሉ ታላቅ አባት ነበሩ። በተለይ ደግሞ በተለይ ለኢትዮጵያ ሙስሊሞች እንደ ትልቅ አሚር አባት ተብሎ
የሚጠረሰው ነበሩ። ስልጣና ኒምራ ስልጣና ኒምራ የሃይማኖት አባት ብቻ ሳይሆን የፖለቲካም መሪ ነበሩ። በና አጼ ኃይለ ሥላሴ ዘመን ስልጣና ኒምራ አፋርን ህዝብ የራሱን ማንነት ይዞ እንዲቆይ የራሱን አገር በራሱ የማወሰን ስልጣን እንዲኖሩ ትልቅ አስተዋጽኦ ያበረከቱ ፖለቲካ ሰው ነበሩ። ከዛ መቀጠል ደግሞ ስልጣና ኒምራ በአፋር ህዝብ ዘንድ ትልቅ በቃ የማይረሳ ሚና ያላቸው እንደ አባት መካሪ እንደ ፖለቲካ አሳልፎ ማይሰጥ እና የአፋርን ህዝብ ችግር በራሱ የሚይዝና በራሱን የሚወስን አሁን አፋር ክልል በራሱ ብቻ ይኖር የነበረው በስልጣና ኒምራ ትግልና ጥንካሬ አመራርነት ነው። በነገራችን ላይ ውሳ ስልጣን ሲባል እንግዲህ የዛሬ 450 አካባቢ የጀመረ የስልጣን ተዋረድ ነው። ስልጣና ኒምራ 14ኛ አካባቢ የሚሆኑ ስልጣኖች ነበሩ ከስልጣና ኒምራ በፊት። ከእሳቸው በፊት ደግሞ የለሳቸው አያት የሚሆኑት ሱልጣን መሐመድ ሐንፈሪ ኢላልታ በመባል የሚታወቅ ትልቅ ሱልጣን ነበሩ እና አፋር ምድር በመሆኑ የሚያስተዳድር የነበረ ታላቅ ሱልጣን ነበሩ። አላህ ይማራቸው እና በመቀጠል ይህን ሱልጣን ኒምራ የዛን ዘር ሀረግ ተከትሎ ነው የመጡት። እንግዲህ ምስራቅ አፍሪካ ላይ ነው አሁን ብዙ ጊዜ አፋር ስንል የአፋርን ማህበረሰብ የምናስበው ያው ሰሜን ኢትዮጵያ ላይ እንዳለ ብቻ ነው የምናስበው። ነገር ግን አፋር ማህበረሰብ በምስራቅ አፍሪካ በሰፊው ትልቅም ግዛት ይዞ የራሱንም ግዛት ሲያስተዳድር የነበረ ቅድም እንዳልከው ከቤተሰብ በተዋረድ የመጣ ስልጣንም እንደነበረው ይታወቃል። ና እስኪ የምስራቅ አፍሪካ ላይ ለምሳሌ ኤርትራ ውስጥ አሉ፣ ኢትዮጵያ ውስጥ አሉ፣ በዋናነት ደግሞ ጅቡቲ ውስጥ ይኖራሉ። ና እዚህ ጠቅለል ያለ እስኪ ታሪካዊ ዳራ ነው የሚያው የአፋር ሱልጣኖች ሱልጣኔት በአምስት ክፍል ተከፍለው ነው የሚታየው። አንደኛ ትልቁና ዋነኛው የሚባለው የአውሳ ሱልጣኔት ነው። ሱልጣና ኒምራ የነበሩበት አውሳ ሱልጣኔት ማለት ደግሞ ኢትዮጵያን አብዛኛው ክፍል የሚኖር አፋር ማህበረሰብ የሚወክል ሱልጣኔት ነበር። ደግሞ በጅቡቲና በኤርትራ ተመሳሳይ ሱልጣኖቶች አሉ። ጎብዓድ የሚባል ሱልጣኔት በጅቡቲ ክልል አካባቢ አለ። አሁንም ተጆራ ትልቅ ሱልጣኔት ማዕከል አለ። ከዛ ደግሞ ወደ ኤርትራ ስንሄድ ረሓይቶና ቢሩ የሚባሉ ትላልቅ ሱልጣኖች አሉ። እነዚህ አምስት ሱልጣኖች በሙሉ በአንድነት የአፋርን ህዝብ የፖለቲካ፣ የኢኮኖሚ፣ የማህበራዊ አጠቃላይ ሶሻል ላይፍ የሚመሩት በእነዚህ አምስት ሱልጣኖች አማካኝነት ነበር። ግን በእነሱና ከነዚህ ከአምስቱ ሱልጣኖች ትልቁ የሚባለው አውሳ ሱልጣኔት ነበር። አንደኛ የአዋሽ ዳር ተከትሎ የተመሰረተ ስልጣኔ ነው። ትልቅ እርሻ፣ ሰፋፊ እርሻ መሬት ያለበት ነው። ከዛ ደግሞ ብዙ ህዝብ የሚኖሩበት አካባቢ ስለሆነ ከነዚህ ከአራቱ ለየት ባለ መልክ የአውሳ ሱልጣኔት ለእነዚህ አምስት ሱልጣኖች አመራር ወይም ደግሞ ማዕከላዊ ሆኖ ያገለግል የነበረ ስልጣን ነበር። ከዛ በኋላ ሱልጣን አሊ ምራህ አላህ ነፍሳችን ይማራቸውና ወደ ስልጣን ከመጡ በኋላ በቃ አፋር አጠቃላይ ከአምስቱም ወይም ደግሞ ከሶስቱም ክልል ሀገራት ያሉ አፋር ማህበረሰብ አንድ ሆኖ የሚኖሩበትን ክልል መሰረቱ። በትምህርትም ከተለያየ አካባቢዎች አሁን በአፋር ላይ መጀመሪያ የዘመናዊ ትምህርት የጀመረው በስልጣና ኒምራ ዘመን ነው። ከዛ በፊት አይታወቅም። በእርግጥ ዲናዊ ትምህርቶች አሉ፣ ሃይማኖታዊ፣ መንፈሳዊ ብዙ ትምህርቶች አሉ። ብዙ ዑለማዎች ያለፉበት ታሪክ አለ። ግን ከዛ ወደ ዘመናዊ ለማምጣት ግን ስልጣና ኒምራ የተጫወቱት ሚና ቀላል አልነበረም። አሳይተ የመጀመሪያ ትምህርት ቤት የገነቡት ስልጣና ኒምራ ናቸው። ከዛ ያንን ትምህርት ቤት አረብኛ ነበር የሚያስተምሩ እንደ አዳሪ ትምህርት ቤት። በዛን ትምህርት ቤት ውስጥ ደግሞ አጠቃላይ በኢትዮጵያ ያሉት አፋር ጎሳ ልጆች የሚወክል እንደገና የኤርትራም ጅቡቲም ያሉ አፋሮች የሚማሩበት ትምህርት ቤት ነበር። ልክ በዛ መጀመሪያ ደረጃ ትምህርት ከጨረሱ በኋላ ቀጥታ ስኮላርሺፕ ወደ ካይሮ ነበር የሚልካቸው ሱልጣን አሊ ምራ። አሁንም ያ ስኮላር ፈንድ አለ ሱልጣን አሊ ምራ የመሰረቱት ረህመቱላሂ አለይ እና ይህንን ትልቅ አፋርን አንድ የሚያደርግ ሱልጣን ነበር ማለት ይቻላል። እንግዲህ ሱልጣን አሊ ምራ ብዙ ጊዜ የኢትዮጵያ ብቻ ሳይሆን የምስራቅ አፍሪካ በአጠቃላይ አባት እንደሆኑ ይታመናል።
ነገር ግን የኢትዮጵያንም ድንበር በማስጠበቅ እንዲህ ለማህበረሰባቸው ከሰሩት ባሻገር የኢትዮጵያ ድንበርም ከለላም እንደሆኑ ይታወቃል። በዜግነት ጉዳይ ራሱ ሲነሳ በዋናነት የባንዲራ ጉዳይ ሲነሳ እንኳን እሰኛ ግመላችን ታውቀዋለች ይችላሉ። እና እስኪ እንደው ሌጋሲያቸው እንዴት ይታያል? በሀገር ፍቅር ማህበረሰቡ ታንጾ አገሩን ወዶ አገሩን ጠብቆ እንዲኖር ትልቅ ሚና ነበራቸው ከባንዲራው ታሪክ ጋር በተገናኘ። ና እስኪ ትንሽ ሌጋሲያቸውን እናንሳ ና ወደ ሱልጣን አልምፍሬ ወራሻቸውን ይላለ ነው። ሱልጣን አልምፍሬ ሌጋሲ በአፋር ህዝብ ማይረሳ ሌጋሲ ጥሎ የሄዱ ትልቅ ንጉስ ናቸው። ማንኛውም አፋር ማህበረሰብ ስለ ኢትዮጵያ ሲነሳ መጀመሪያ በቃ ኢትዮጵያ እኔ ነኝ የሚል ወኔ ያለው ማህበረሰብ ነው። እንዳልከው ዳር ድንበር ከመስጠበቅ በላይ ማንኛው አገር ኢትዮጵያ ሲባል በቃ እኔ ነኝ የሚል ስሜት ያለበት ማህበረሰብ ነው። ከትልቅ እስከ ትንሽ ገጠር ላይ የሚኖር የምትለው ሰው በሙሉ ኢትዮጵያ ከተባለ በጣም ደሞ የሚፈላ ደስ ብሎት በቃ የኢትዮጵያን ችግር የኔ ችግር ብሎ የሚያይ ማህበረሰብ ቢኖር አፋር ብዬ አስባለሁ። ማንኛውም አፋር አገሩን ይወዳል። ማንኛውም አፋር ኢትዮጵያን ይወዳል። ለማንም ሰላም የሆነ ዜጋ ቢኖር አፋር ነው። አፋር በትንሹ የሁሉም ብሔር ብሔረሰብ ክልል ማለት ይቻላል። በአፋር ክልል ማይኖር ማንኛውም ብሔር የለም። ግን በብሔርነቱ ማንም አይጠቀም ደግሞ በአፋር በጥሩ እንትኑ። ከዛ ባስቸገር ደግሞ የአፋር ማህበረሰብ አኗኗር ከዚህ ከአውሳ ከሱልጣን ባስቸገር እያንዳንዱ ጎሳ ራሱ ጎሳ መሪ አለው፣ የሀገር አባት አለው። እነዚህ የሀገር ሽማግሌዎች፣ የሃይማኖት አባቶች በህብረተሰብ ላይ ያላቸው ተጽዕኖ በጣም ትልቅ ነው። ህብረተሰብ ደግሞ ለነሱ ይሰማል፣ ያዳምጣቸዋል። የእነሱ ውሳኔ ተፈጻሚ ይሆናል። ከዛ ያፈነገጠ ሰው ቢኖር በማህበረሰብ ውስጥ ቦታ የለውም። ስለዚህ አፋር ማህበረሰብ በቃ በዚህ ትልቅ ጥንካሬ ያለው መሰረት ያለው ስርዓት ያለው ማህበረሰብ ነው ብዬ አስባለሁ። እንግዲህ ሱልጣን አሊ ሚራህ በኃይለ ሥላሴ ከዛ በኋላ በደርጉም ጊዜ በዋናነት በደርግ ጊዜ ትልቅ በደል ችግር ነበረባቸው። በዛም ሰበብ ለስደት ተዳርገው እንደነበረ ይታወቃል። እንዲህም ሆኖ ግን በሀገር አንድነት በሀገር ፍቅር ላይ ጥያቄ አልነበራቸውም። የመገንጠል ሌላም ሀሳብ አንስተው አያውቁም። ማህበረሰባቸው እየተጎዳ እንኳን ከማህበረሰቡ የሚወሰዱ ነገሮችን ሌላ ማህበረሰብ ሲለማበት እንኳን በመጥፎ ቅናት ተነሳስቶ ክፉ ነገር አድርጎ አያውቅም እና በጣም ደግ በጣም ሩህሩህ ህዝብ ነው እና የዚህ ደግሞ መሰረቱ አሚራቸው ወይም ሱልጣን አሊ ሚራህ አባታቸው እንደሆኑ ይታመናል። እና እስኪ ስለ ስደት ህይወታቸውም ትንሽ ነገር ብትናል። እንግዲህ ሱልጣን አሊ ሚራህ ለስደት የተደረጉት ወደው አይደለም። በደርግ ልክ ይሄንን ደርግ ስርዓት ሲመጣ እስከ 9 ወር የሚያክል ውይይቶች ነበሩ። ደርግ ባለስልጣናት ሱልጣን አሊ ሚራህ ከሀገር እንዳይወጡ እና የእነሱን አጀንዳ እንዲያስፈጽምላቸው የአፋርን መሬት በመንግስት ይዞታ ስር እንዲገባ የሚል አሁን በኋላ እንመለሰበታል። ሱልጣን አልምፍሬ አዲስ አበባ ተቀምጦ ከደርግ ባለስልጣናት ጋር ወደ 9 ወር የሚያክል አዲስ አበባ ነበሩ በድርድር። ይህን ውድድር ድርድር መፍትሄ ማያመጣ መሆኑን ሲያዩ ነው ትጥቅ ትግል የጀመሩት። ከዛ ሱልጣን አሊ ሚራህ እና ተከታዮቻችን ጅቡቲ ነበር የተሰደዱት። ከዛ ደግሞ ሳውዲ አረቢያ ጥገኝነት ለሱልጣን አሊ ሚራህ ልክ ጅቡቲ እንደገቡ የተለያዩ መንግስታት ጥገኝነት እንዲሰጣቸው ጠይቋቸዋል። ፈረንስም እንቀበላለን አሏቸው፣ ሌሎችም ሀገራት አሜሪካም ጭምር። ግን ሱልጣን አሊ ሚራህ ይህን ሁሉ አልፈለገም። እኔ የሚያዋጠኝ ህዝብን እና ለእኔ ቅርብ የሆኑ ሳውዲ አረቢያ፣ አንደኛ ሃይማኖት እንትን አለና ብሎ ሳውዲ አረቢያ ነበር የተቀመጡት። ሱልጣን አሊ ሚራህ 17 ዓመት እዛ ሲቀመጡ ሳውዲ አረቢያ የተለያዩ ፖለቲካ ስራዎች ይሰሩ ነበር እና የነበረውን ትጥቅ አፋር ነጻዎች ግንባር ኤልፍ የሚባል ታጋዮች ነበሩ። የነዚህ በላይ መሪ እሳቸው ናቸው ሱልጣን አሊ ሚራህ። በመቀጠል ደግሞ የፖለቲካ አመራርነታቸው ሱልጣን አልምፍሬ አሁን አላህ ይማራቸው የሞቱትና እሱ ነበር ይህን ትጥቅ ከተለያየ ድርጅቶች ጋር የሚመሩት እና ከ17 ዓመት በኋላ ወደ ሀገራቸው ተመልሰው በክብር ይኖሩ የነበሩ ታላቅ አባት ነበሩ። እንግዲህ አንድ ዶክመንተሪ ፊልም ስሰራ በአጋጣሚ እዛ በሳውዲ አረቢያ የኖሩ ተማሪዎችን በገንዘብ ራሱ ድጋፍ ያደርጉ እንደነበረ እንግዲህ ለአፋር ብቻ ሳይሆን ለኢትዮጵያ ተማሪዎች በሙሉ ድጋፍ ያደርጉ እንደነበረ ይህንን በፊልም ስራዬ ላይም ለማየት ችያለሁ። እኔም እንግዲህ አላህ ሱብሃነሁ ወተዓላ ወፍቆኝ
እሳቸውን ባይን ለማግኘት ባነሰን በዛ እንዲህ ዶክመንተሪ ለመስራት ጅምር ቢሆንም ኢንተርቪው ለማድረግ እድል ገጥሞኛልና በጣም ደስተኛ ነኝ። እኔ በአካል አይቻቸዋለሁ። በጣም ግርማ ሞገስ ያላቸው ትልቅ አባት ነበሩ። አላህ ሱብሃነሁ ወተዓላ እንግዲህ መቀመጫቸውን ጀነት አላህ ሱብሃነሁ ወተዓላ ጀነት አልፍርዶስ ያርግላቸው። እስኪ እንግዲህ ከዛ ከእሳቸው ሞት ወይም ህልፈት በኋላ የመጡት ሱልጣን አንፍሬ አሊ ሚራህ ነበሩና እሳቸው ደግሞ በጣም በተሻለ መንገድ እንግዲህ አሁን ኢትዮጵያ ዘመናዊት ኢትዮጵያ ከተመሰረተች በኋላ ምንም እንኳን ችግሮች በተለያየ መንገድ ቢኖርም ያንን ሁሉ በደል ትተው የደረሰባቸውን ችግር ሁሉ እረስተው በኢትዮጵያዊነት እንደገና ኢትዮጵያዊነትን በማስቀጠል ረገድ ሰፊ ስራ ሰርተዋል። የአካባቢው መሪ ነበሩ፣ እንደገና ዲፕሎማትም ነበሩ። በዲፕሎማሲ ስራቸውም እጅግ በጣም የተሳካ ስራ እንደሰሩ ይታወቃል። እና እስኪ አሁን በቅርብ ያጣናቸውን አላህ ነፍሳቸውን ለጀነት ያደርገውና ሱልጣን አንፍሬ አሊ ሚራህ ማን ናቸው? ሲከሳቸው ደግሞ ሱልጣን አንፍሬ አሊ ሚራህ ለሱልጣን አሊ ሚራህ ሁለተኛ ልጃቸው ናቸው። ከልጅነት ጀምሮ ከአባታቸው የማይለዩ በአባታቸው ስር ሆኖ ብዙ ፖለቲካ የተማሩ ልጅ ነበሩ። ሱልጣን አንፍሬ የተወለዱት እሴታ ከተማ ነው። ከአንድ እስከ አራተኛ ክፍል እዛ ነው የተማሩት። ከዛ ደግሞ ከአራት በላይ እስከ ሀይ ስኩል ግብጽ ነበር የተማሩት። ከዛ ደግሞ ወደ አሜሪካን አመሩና መጀመሪያ ዲግሪ ከአሜሪካን ዋሽንግተን ከሚገኘው አንድ ዩኒቨርሲቲ በፖለቲካል ሳይንስ እና ዓለም አቀፍ ግንኙነት መጀመሪያ ዲግሪያቸው አግኝተዋል። እና ሱልጣን አንፍሬ 17 ዓመት ልጅ ሆኖ ነው ፖለቲካ የጀመሩት። በነገራችን ላይ አባታቸው እዛ የሴተ እያሉ የሴተ ከንቲባ ሆኖ ሰርተዋል። በተለያዩ መስሪያ ቤቶች ውስጥ ሰርተዋል፣ በኃይለ ሥላሴ ዘመን ማለት ነው። ከዛ በኋላ እንዳልኩ የአፋር ነጻዎች ግንባር ፓርቲ መስርቶ 17 ዓመት ትግል ሲያደርግ የነበረ ታጋይ ነው። ከኢህአዴግ አጋም ድርጅቶች ጋር ሆኖ ማለት ነው። እና ወደ ሀገራችን ደግሞ ሲመለሱ የመጀመሪያ የአፋር ክልል ርዕሰ መስተዳድር ፕሬዚዳንት ሆኖ ሰርተዋል። አሁንም ደግሞ የአፋር ነጻዎች ግንባር ፓርቲ ሊቀመንበር ነበሩ። የፌዴሬሽን ምክር ቤትና የተወካዮች ምክር ቤት አባል ሆኖ ሰርተዋል። ከዛ መቀጠል ደግሞ ኢትዮጵያ ኩዌት አምባሳደር ሆኖ ተሽሟል። እና አምባሳደር እዛ ሆኖ ሲሰሩ ለኢትዮጵያ ትልቅ ማይረሱ ስራዎች ሰርተዋል። በዲፕሎማሲ ረገድ አንደኛው አሁን የምናየው የቦሌ ዓለም አቀፍ አየር ማረፊያ መስፋፊያ ፕሮጀክት በኩዌት ፈንድ ነው የተገኘው። ይህን ደግሞ እሳቸው ያባደረጉት የዲፕሎማሲ ጥረት ነበር የተገኘው ይህንን ፈንድ። ሁለተኛ ደግሞ በጣም አፋር ህዝብ ማይረሳቸው በአፋር መብራት አልተስፋፋም ነበር በነገራችን ላይ እና ያንን በአፋር ክልል ያለውን የኤሌክትሪክ ኃይል ችግር ለመቅረፍ በኩዌት መንግስት አማካኝነት በተገኘው ፈንድ ለ35 አፋር ከተሞች መብራት የገባው በእነሱ ጥረት ነበር እና ይህን ከብዙዎቹ ትንሽ ማለት እንችላለን። እና ሱልጣን አንፍሬ ለአፋር ህዝብ በጣም ጀግና ማይንበረከኩ ለጥቅም ማይሸነፉ እና ሀቅና ሀቅ ይዞ መሄድ ሰው ቢኖር ሱልጣን አንፍሬ ነበሩ። አላህ ነፍሳቸውን ለጀነት ይበለው፣ አላህ ጀነት አልፍርዶስን ያወርሳቸው። እንግዲህ ይሄ ትሩፋቶቻቸው እንዳለ ሆኖ እንግዲህ የኤሌክትሪኩን ጉዳይ የአፋር ህዝብ እውቅና ሰጥቶታል። እንደ አባትነት የሰሩትን ነገር እውቅና ሰጥቷል፣ አመስግኗል። ነገር ግን በፌዴራል ደረጃ የዋና ከተማዋን እና የኢትዮጵያ መገለጫ እንደውም ከኢትዮጵያ አልፎ የአፍሪካ ኩራት የሆነውን የአየር መንገዳችንን ዋናው ኤርፖርት የማስፋፊያ ስራውን የሰሩት በአማረ መልኩ እንዲሰራ ትልቁ የዲፕሎማሲ ስራ የሰሩት እሳቸው ነበሩና ያኛውን ነገር ያን ያህል እውቅና ሲሰጠውና ጎልቶ የእሳቸው ስም ሲነሳ አይታወቅም። ኢቭን በኩዌትና በእሳቸው ዲፕሎማሲ ጥረት በኩዌት መንግስት ድጋፍ እንደተሰራ ማህበረሰቡ አያውቀውም። እና እስኪ ትንሽ እዚህ የኤርፖርት ግንባታና ማስፋፊያው ላይ አንዲት ነገር በለንና ወደ ሌላው እናርፋለን። እንግዲህ ይህም ፕሮጀክት ማስፋፊያ ላይ ሱልጣን አንፍሬ ኩዌት አምባሳደር ሆኖ ሲሾም ኢትዮጵያ አየር መንገድ ቦሌ ኤርፖርት እንዴት እንደነበር ሁሉም የምናስታውሰው የቅርብ ታሪክ ነው እና የተለያየ ስራዎችን ተሰርቷል። በእርግጥ የእሱ ብቻ ባይባልም በነበረው የኢትዮጵያ ውጭ ፖሊሲ ተደጋግፎ ነው ይህንን የተሰራው።
ግን በነገራችን ላይ በኢትዮጵያ ውስጥ ብዙ ችግራችን ብዬ ማስበው አንድ ሰው ጥሩ ሲሰራ አናመሰግንም። ሰው ማመስገን የሚባል ነገር ብዙ ይቀረናል። ይሄ ደግሞ ኋላ ቀርነት ነው። ሰው አንድ ነገር ሲሰራ ማንም ይሁን ማን ልናመሰግን ይገባል። ኢቭን ፌደራል መንግስት የነበረውን መንግስት ማለት ብንችልም ይህን ያክል እውቅና እንኳን አልሰጠውም። እሱ ሰርቶ እያለ ሱልጣን ሐንፈር እንደዚህ ሰርቶልናል እንኳን የማይሉበት ከኩዌት አምባሳደር ኢቭን የተነሳው ከእነሱ ጋር ያልተስማሙበት አንዳንድ ነጥቦች ስለነበሩ ነው። ማይማቻቸው ነገር ሲኖር በግልጽ ነው የምነግራቸው። ሱልጣን ሐንፈሬ እንደዚህ መፍራት ምናምን አይማቻቸውም። እና የውጭ ጉዳይ ሚኒስትር የነበረው ከአቶ ስዩም መስፍን ጋር በተለያዩ ነገሮች ስብሰባዎች አይስማሙም። ኢቨን ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ ጋር የተለያዩ ነገሮች አንድ ላይ የታገሉ ሰዎች ናቸው፣ የትግል አጋሮች ናቸው። ቢሆንም ግን አንዳንድ የማይስማሙበት ነጥብ ሲኖር ረግቶ ነው መጡ ስብሰባ ሱልጣን ሐንፈሬ። እና አልተወረላቸውም እንጂ የሱልጣን ሐንፈሬ በዚህ ፕሮጀክት ላይ ትልቅ ሚና ነበራቸው። በትክክል አሁን ብዙ ጊዜ አንዳንድ ጉዳዮች ለምሳሌ እንኳንስ ይህን የሚያህል ትልቅ የሀገርን ገጽታ የሚለውጥ የኢትዮጵያን ኢኮኖሚ ሊለውጥ የሚችል ስራ ተሰርቶ ይቅርና በአንዲት ነገር ላይ አሻራው ካለ ቢያንስ ስሙ ፎቶ ይለጠፋል። ና እኔ ብዙ ጊዜ ኤርፖርት ስገባ የእሳቸውን ሌጋሲ ያውቀዋለሁ፣ ግን እሳቸውን መስራታቸውን የሚያሳውቅ አንዳች ነገር የለም። እንደውም የኩዌት መንግስትም ያንን ነገር ውለታ ውሉል እንኳን ለኢትዮጵያ ምስጋና ያን ያህል አልተቻለው። ምክንያቱም ሌሎች ሰዎች ሌሎች ሀገራቶች ደብተር ሰጡ፣ ሽንት ቤት ገነቡ ተብሎ ስማቸው በጣም ይገናል። ይህንን የሚያህል ትልቅ ማስፋፊያ ሰርተው በሀገር ፍቅር የሚንገበገብ ሰው የሰራውን ስራ ግን እውቅና ሲሰጠው አላየንም። ይህ እንዳለ ሆኖ እንደውም የሚገርመው አንድ አባባል አላቸው። እንግዲህ የኢትዮጵያ ኢኮኖሚ ዘርፏ መተላለፊያው ከዚህ የኢትዮጵያና የጅቡቲ ወደብ መካከል ያለው አፋር ነው። አፋር ተርቦ ምግብ በአጠገቡ ሲተላለፍ ሲወጣና ሲገባ ቀማኝ አይደለም፣ አልቀማም፣ ላደናቅፍ አላለም። ምንም ጉዳይ ወደ ኢትዮጵያ የሚመጣ ኢትዮጵያ ሊለውጥ የሚችልም የኢትዮጵያን ገጽታ ሊቀይር የሚችልም የኢትዮጵያን ኢኮኖሚ ከፍ ማድረግ የሚችልም ነገር ሲወጣም ሲገባ በአፋር በኩል ነው የሚያልፈው የሚገባውና ሲወጣም ሲገባ የአፋር ሕዝብ ግን ክፉ ነገር አድርጎ አያውቅም። እና ይህንንም ተናግረውት ያውቃለሁ። ይህ እንዳለ ሆኖ ደግሞ ለሰሩትም ስራ እውቅና ማግኘቱ ቀርቶባቸው በሰላም መኖር ስላልቻሉ ከመንግስት ጋር ተቃርነው ነው የወጡትና እስኪ የመንግስትና የእንደሳቸውን ተቃርነው ከዛ እሳቸውም በስደት አሜሪካ ይኖሩ ነበርና የሚሄዳቸው ብዙ ሰው አያውቀውም። በሰላም ዝም ብለው የወጡ ለሌላ ጉዳይ የወጡ ነው ይመስላቸው እንጂ መለስ ዜናዊ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ይመሩት ከነበረው መንግስት ጋር የነበራቸውን ተቃርኖ ብዙ ሰው አያውቀውም። እና እስኪ ስለዚች ጉዳይ ትንሽ ነገር በላል። እንግዲህ ሱልጣን ሐንፈሬና የቀድሞ የኢትዮጵያ መሪዎች ወይም ጠቅላይ ሚኒስትር መንግስት መለስ ዜናዊ አመራር የነበረው ላይ ሱልጣን ሐንፈሬን የማይደራደሩበት ነገር ቢኖር የአፋርን ህዝብ ጥቅም አሳልፈው በመስጠት ላይ ከማንም ጋር አይደራደርም። ኢትዮጵያ ትጠቀም ችግር የለባቸውም፣ ግን አፋር ህዝብ እየተራበ እየተቸገረ እየተሰደደ ግን መሆን የለበትም። አፋር በራሱ መሬት ላይ በራሱ አገር ላይ ማግኘት ያለበትን ጥቅም አግኝቶ ከዛ ሌላውን ቢጠቀም ጥያቄ የላቸው እና ትልቁ ይመስለኛል እሳቸውና በኢህአዴግ መንግስት መካከል የነበረው ተቃርኖ በተለይ ይሄ ሱካር ፕሮጀክት አንደኛና ዋነኛው ብዬ አስባለሁ። ሱካር ፕሮጀክት ሲታሰብ አፋር ህዝብም ያቀፈ ፕሮጀክት ነው ተብሎ ነው የታሰበው። ግን ወደ መሬት ላይ ስወርድ ግን አፋርን ህዝብ የሚያፈናቅል የአፋር ማንነትን ገጽታ የሚያበላሽ አፋርን ከለም መሬት ከአዋሽ ዳር ወደ ደረቀማ ቦታ የሚያፈናቅል ሆኖ የተገኘው ያንን ደግሞ እንኳን ሱልጣን ሐንፈሬ የሚያክል ሰው አይደለም፣ ተራ አፋር ህዝብ ማይቀበለው ነበር። እና ይህን እንዲያስተካክሉ የተለያዩ በተደጋጋሚ ይነጋገሩ ነበር። ያንን ግን እነሱ ሊያስተካክሉ አልፈቀዱም። ኢቭን ያ ፕሮጀክት እንደዛ አፋር ተፈናቅሎ ተሰርቶ ለኢትዮጵያውን ከምንም ያመጣው ትርፍ አልነበረም። ይሄ ደግሞ በጣም ያበሳጫቸዋል። ሱልጣን ሐንፈሬም የተለየ ነገር ያቀርባል። ያንን ሀሳብ በተገላቢጦች ሲታይባቸው ይነደዳሉ፣ ቁጭት አለባቸው። ለዚህ ሀገር ብሎ ነው 17 ዓመት ትጥቅ ትግል ያከናወኑት። አሁን ተመልሶ በተወሰነ ግለሰቦች እጅ ይህንን ሲበላሽ ሲያዩ መፍቀድ አልፈለጉም። ከዛ በመቀጠል ደግሞ ሱልጣን ሐንፈሬም
የክልል ርዕሰ መስተዳድር ሆኖ ሲመረጡ የወያኔ መንግስት የራሳቸውን ሚመራቸው እንደፈለጉ የሚያሽከረክራቸው ያኔ አዴ አፈር ዲሞክራሲ ፓርቲ ይባል የነበረ ድርጅት አምጥቶ ከነሱ ጋር እንዲሰራ ፈለጉ። ሱልጣን ሐንፈሪ በእነሱ አመለካከት ደግሞ እነሱ የሚያመጡትን አጀንዳ ለህዝብ ማይመቸው ነው ስለሚያያቸው አልተቀበላቸውም። የክልል ርዕሰ መስተዳድር መሆኑን በራሱ ፍቃድ ጥሎ ነው የሄዱት። ከዛ በስንት ሽምግልና ድርድር አላህ ይማራቸው ሱልጣን አሊ መርሐም ጭምር ገብቶበት ተጣርቆ ነው እንደገና ኢትዮጵያ የገቡት ተመልሶ። አሁንም ይሄ ውጭ ጉዳይ ሚኒስትር አምባሳደር ነው ከተሾሙ በኋላ ተመሳሳይ ህዝብ ነው ያለው። ማይስማሙበት ብዙ አጀንዳዎች አላቸው። የአፋር ህዝብ አጀንዳ፣ አጠቃላይ የኢትዮጵያም፣ ከዛን ደግሞ አልፎ ተረፈውም የእስላም አጀንዳም ጭምር። ሁሌ በኢትዮጵያ ውስጥ ሙስሊም እንደመጠ እንደሚቆጠርበት ሲስተም ነው የነበረው እና ይሄ ደግሞ ጭራሽ አይዋጥላቸውም ለሱልጣን ሐንፈሪ። እስላም ማለት አፋር እስላም ነው፣ ሶማሊያ እስላም ነው፣ የተለያዩ ሙስሊሞች ክልሎች አሉ በኢትዮጵያ ውስጥ። እነዚ በሙሉ መጣዎች አይደሉም፣ ኢትዮጵያውያን ናቸው። ሃይማኖታቸው ግን እስላም ነው። ስለዚህ ሃይማኖትና ማንነት ምንድን ነው እንትን የሚላቸው? ይህንን ደግሞ ትልቅ አጀንዳ ነበር የሚል ታሪክም ሰምቻለሁ። እና ሳይመች ሲቀር ሱልጣን ሐንፈሪ ጥሏቸው የሄዱት። እንግዲህ ሲመጡም አሁን ከለውጡ በኋላ ነው በልመና እንደመጡ የሰማ ነው። እሳቸውን ለማምጣት ብዙ ድርድርም እንደነበረ በተለይ በቀድሞ የውጭ ጉዳይ ሚኒስትር ወርቅነህ ገበየሁ የተመራ ቡድን እሳቸውን በግልም ሲያናገራቸው እንደነበረ እናውቃለን። የሀገር ቤት ከመጡም በኋላ የአፋርን ሕዝብ አንድነቱን በመጠበቅ እንደ አዲስ እንደ ማህበረሰቡ ዘንድ የስነልቦና ተሀድሶ ሁሉ እንዲያገኝ ትልቅ ጥረት ሲያደርጉ ነበር። ያው ምልክትም እንደሆኑ ይታወቃል። ና እንግዲህ እኚህን ትልቅ አባት በዚሁ አመት ውስጥ አሁን በቅርብ ነው ያጣናቸው ከአንድ ወር በፊት እና አፋርን እንዴት እስኪ ይህንን ትልቅ አባት ምልክታቸውን ማጣታቸውን እንዴት አየሁ? አንተም እዛው እንግዲህ ስጋም ዝምድና አለ ቅርበትም ቀብሩ ላይም ነበርክና የአፋር ህዝብ እስኪ ሀዘኑን እንዴት ነበረ ሲያየ ነበረው? ወላሂ ብስምላ ሱልጣን ሐንፈሪ ሞት ለአፋር ህዝብ ትልቅ ከሳራ እንዳልኩ አፋር ከሶስቱም ሀገራት ማለት ይቻላል ከኤርትራም ከጅቡቲም ሀዘንን ለመካፈል በሺዎች የሚቆጠሩ የማህበረሰቡ አባላት ተገኝተዋል። ቀብራቸው ጭራሽ ዘመነ ኮሮና የማይመስል ነበር እና በሺዎቹም በአስር ሺህ የሚቆጠር የአፋር ተወላጆች፣ የክልል ተወላጆች፣ የተለያዩ ከጅቡቲ ደግሞ ጠቅላይ ሚኒስትር፣ ሀገር ውስጥ ጉዳይ ሚኒስትር እና የተለያዩ ሚኒስትሮቹን ካቢኔ፣ የጅቡቲ አፈ ጉባኤ ሁሉ የተገኙበት ነበር ቀብር ስነ ስርዓታቸው። ኢትዮጵያን ወክሎ የኢትዮጵያ ተወካዮች ምክር ቤት አፈ ጉባኤ ክቡር ታገሰ ጫፎ፣ እንዲሁም ደግሞ የፌዴሬሽን ምክር ቤት አፈ ጉባኤ ክቡር አደም ፋራህ የተገኙበት ነበር እና የሱልጣን ሐንፈሪ ቀብር በቃ አጠቃላይ ኢትዮጵያን ያስተሳሰረ ማለት እንችላለን። የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ሽመልስ አብዲሳ ነበሩ። እንዲሁም ደግሞ የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር እና የተለያዩ መንግስት ባለስልጣናት የተገኙበት ነበር እና ከነዚህ ከውጫዊ ባስቸገር አፋር ህዝብ በቃ እሳቸውን የሚተካልን ሰው አናገኝም እስከሚል ተስፋ የሚያስቆርጥ የሚመስል ሀዘን ነበር። ግን ቢሆንም ከአላህ ተስፋ አይቆርጥም። ከሱ በፊት ሱልጣን አሚራ ሲሞቱም የሱልጣን ቦታም ይተካል ተብሎ የተሰበ ሰው አልነበረም። በእርግጥ አላህ ይማራቸው ሱልጣን ሐንፈሪ ነበሩ። አሁንም ደግሞ በአላህ ተስፋ ባንቆርጥም ብዙ ህዝብ ያዘነበት ሀዘን ነበር ሱልጣን ሐንፈሪ ሞት። እስቲ ኢንሻላህ እንግዲህ ይሄ የአፋር ጉዳይ ቀላል ነገር አይደለም። የአፋር ታሪክ ሲነሳ ረጅም ዓመታትን ያስቆጠረ የራሱ የሆነ ግዛት የነበረው ግዛቶቹ በሂደት ፈርሰው በሌሎች ጭቆና ስር የነበረ ነበር። በጭቆና እንግዲህ በነጻነት ትግል ውስጥም ብዙ የአፋር እንግዲህ ከሱልጣን አሊ ሚራህ በፊትም ከዛም በኋላ ያሉትን ብዙ ሂደቶች ነበሩና ኢንሻላህ በሌላ ጊዜ በሰፊው በዶክመንተሪ የምንሰራዋለን ብዬ ተስፋ አደርጋለሁ ጅምር
ስራዎችም ስላሉ ግን አሁን እንግዲህ ሀዘኑ እንዳለ ሆኖ ምድር በዚሁ ማለት እቺ ዓለም በዚሁ አትቀጥልም አይደለም ያፋረው ነው ተተካክቶ የሚሄዱ የተለመደ ነው ታላቁ አሊ ሚራ አላህ ረህማቸውና ሲሄዱ ልጃቸው ሱልጣን ሐንፈሪ አሊ ሚራ ተተክተዋል አሁን እሳቸውን በመተካቱ ሂደት ላይ ምን አዲስ ነገር አለ ምናልባት አዲስ ነገር ካለ ለቤተሰብ ቅርብ ስለሆንክ አዲስ ነገር ካለ እሷን እንጥቀስና ወሬ ለኛ ወደ አዋሽ ጉዳይ እንሂድ እዚህ ላይ ወደዚህ ከመጣት በፊት ሱልጣን አሊ ሚራ አላህ ይማራቸውና ሲሞቱ በአውሳ ሱልጣኔት ያልተለመደ አዲስ ማወቅር ተፈጠረ እስካሁን አውሳ ሱልጣኔት አንድ ሱልጣን ሲሞት ሌላው የተለያዩ ጎሳ መሪዎች ተሰብስቦ ሌላ ሱልጣን ነበር የሚሰይሙት በአሁኑ ደግሞ በሱልጣን ሐንፈሪ ሹመት ላይ አልጋ ወራሽ ተብሎ ተናሽ ወንድማቸው አህመድ አሊ ሚራ የሚባሉ ሰው ተሰይሞ ነበር የዛሬ 7 ዓመት አካባቢ ከዛ ደግሞ ከአልጋ ወራሽ ማረግ ሌላ የሱልጣን አማካሪ ኮሚቴ ተብሎ ከአምስት ማህበረሰብ ቤተሰብ የተዋቀረ ምክር ቤት ነበር ያ ምክር ቤት አላህ ነፍሱን ይማራቸውና ሐቢብ አሊ ሚራ ነበርበት እና ሐቢብ ከሱልጣን ሐንፈሪ ቀደም ብሎ ነው የሞቱት የዛሬ አንድ ዓመት ተኩል አካባቢ አቶ ዑመር አሊ ሚራህም አለበት እና አሁን ሱልጣን ሐንፈሪ ሞቷል ሐቢብ አሊ ሚራህም ሞቷል አሁን እንግዲህ ከዛ ከኮሚቴ አባላት አህመድ አሊ ሚራህና ዑመር አሊ ሚራህ ነው ያሉት እና አህመድ አሊ ሚራህ ትንሽ በእድሜ ተለቅ ይላል ከዑመር አሊ ሚራህ አሁን ለጊዜው አሜሪካ ነገር ነው ያለው የዛሬ 6 ወር አካባቢ ነው የሄዱት እዚህ 2 ዓመት ተቀምጠው ነበር የሄዱትና ሰላም ቲቪን ያገኛሉ። ሰላም ቲቪ ሰኞን በቤት ለምቦሳ የታሪክ ዝግጅታችን የሳምንቱን የመጀመሪያ ቀን የሚከፍተው ዝግጅታችን ከእለታዊ የአማርኛና የኦሮምኛ ዜና መረጃዎች ጋር የ120 ደቂቃ ቆይታን ከእናንተ ጋር ያደርጋል። የቤት ለምቦሳ ዝግጅታችን በጋዜጠኛ ዩሱፍ ጌታቸው አማካኝነት ይደርሳችኋል። ሰላም ቲቪ በኢትዮሳት በሁለተኛው ቀን ማክሰኞ ሲቀጥል ፖለቲካችን የተሰኘውና በአዲሱ ፎርማት የተቃኘው ዝግጅት በሀገራችን ፖለቲካ ውስጥ የሚሳተፉ የፖለቲካ ድርጅቶችና ፖለቲከኞች ሐሳባቸውን ያቀርቡበታል። ጋዜጠኛ ዳርሰማ ሶሪ የፖለቲካውን ትኩሳትና እርጋታ ይዞላችሁ ይቀርባል። ሰላም ቲቪ